በወቅታዊ ጉዳይ ላይ እየጠራናቸው አስፈላጊው መልስ ከታሪክ አንጻር የሚነግሩን ምሁር ናቸው። ውቀታቸው ኔጋን ውስጥ መብራት አድርገውታል ቀሩ በተጠሩበት ቦታ ሁሉ የሚያውቁትን ውቀት ለወጣቱ ቱር ለማስተላለፍ ካሉን ምሁራን መካከል አንዱ ናቸውና እንኳን ደህና መጡ እንላለን ፕሮፌሰር ጌታቸው። ደህና ይስጥልኝ። እንኳን ደህና ቆያችሁኝ። እንኳን ጋበዛችሁኝ። አመሰግናለሁ። በጣም እናመሰግናለን። አጻፋውን መልስ የሩሙት አዳሚዎች እየሰጡ ነው። እንግዲህ ፕሮፌሰር ጌታቸው ስለ ኢትዮጵያ ታሪክ ለርሶ መጠየቅም ማሳወቅም የሚያስፈልግ አይመስለኝም። ግን እንደው ከጊዜ ጊዜ የዋይ ሁለት አመት ቆጠር ብዙ ችግር ሲና መከራ እየደረሰብን አሁን ደግሞ የተለየ ሁኔታ እየተፈጠረ የመጣ ይመስላል። እርሶም ሳይሰሙት አይቀርም። በሃይማኖትም ሆነ በዘር ጉዳይ ላይ እንዴት ነው ይሄ ጉዳይ? እንደው ከታሪክ ካለው ውቀት አንጻር ይሄ አሁን እየተወራልን ያለው ነገር የኢትዮጵያ ታሪክ ነው ወይ? ምክንያቱም ሚዲያዎችንም ሶሻል ሚዲያዎችን ይከታተላሉ ብዬ ተስፋ ስለማደርግ ነው። እስቲ እንገሩን። የበረሰብንና ሃይማኖትን ለማያያዝ እየተሞከረም ስለሆነ ከዚህ አንጻር ያለውት ነው ውቀት ባኮ ቢነቁ አመሰግናለሁ። እግዚአብሔር ይስጥልኝ። እኔም አመሰግናለሁ። እንግዲህ እኔ እንደምገምተው መነሻው ቅድም እርሶም እንዳሉት ታሪካችንን በሚገባ ባለማወቅ ምናልባት ወደፊትም ደግሞ ምን እንደምንፈልግ አርቆ ባለማየት የመጣ ነገር ሊሆን ይችላል ብዬ ነው የምገምተው። መቼም የኢትዮጵያ ሕዝብ እንደምናውቀው የተለያዩ ቋንቋዎች የሚናገሩ ብዙ ብትፈልጉ ጎሳዎች በሏቸው፣ ብትፈልጉ ነገዶች በሏቸው፣ በቋንቋ የተለያዩ በባህል ግን የተቀራረቡ ኢትዮጵያውያን አሉ እና የኢትዮጵያ መንግስት የተቋቋመው እዚያ ላይ ነው እና ያንን ያለፈውን ለማወቅ የፈለግን እንደሆነ መጀመሪያውኑ ከጥንት በተለየ ከይኩኖ አምላክ ከነገሰበት ዘመን ከ1260 ዓ.ም ግድም ጀምሮ ወደ አሁን ወዳለንበት ስንሄድ ታሪኮቹን በሚገባ ማወቅ ይኖርብን ይመስለኛል። አንደኛ እንግዲህ እዚያ ላይ መጀመር የምንችለው ምንድን ነው? የገላውዲዮስ ታሪክ አለ። አጼ ገላውዲዮስ ከዚያ ቀጥሎ የአጼ ሱስንዮ ማነው የአጼ ሰርጸ ድንግል ታሪክ አለ። እንግዲህ የንጉሱ ታሪክ ማለታችን በንጉሶቹ ስም ስለተጠራ ነው እንጂ በውስጡ ምን እንደነበረ የሚታወቀው የእነሱን ታሪክ ስናነብ ነው። ከዚያ ቀጥሎ እንግዲህ ወደ አጼ ሱስንዮስ እንመጣለን። አጼ ሱስንዮስ ታሪክ ብዙውን የጻፉት ማናቸው? ተክለ ስላሴ ጢኖ የሚባሉ ሞተወላጅ ናቸው። እሳቸው በደንብ አድርገው እንዴት አድርጎ ኦሮሞዎች ወደ መሀል ኢትዮጵያ እንደመጡ ምን ያህል ግጭት እንደነበረ በዝርዝር ጽፈውታል። ከዚያ የአባ ባህሪ የሚባሉ ደግሞ የጋሞ መነኩሴ የነበሩ በአይናቸው ያዩትን አጥንተው ዘርዝረው በደንብ አድርገው መዝግበውልናል እና ይሄ ብቻ ሳይሆን ደግሞ በኋላ ደግሞ አለቃ አጽሜ እንደዚሁ ጽፈዋል። እነዚህ ሁሉ ተጠንተዋል። እነዚህን መጀመሪያ ማጥናትና ወይ ግሩም ብለን መደነቅ ማድነቅ መጸጸት ያስፈልጋል። ያን ካየን በኋላ አሁን ወዴት ነው የምንሄደው የሚለውን ጥያቄ እናስከትላለን እና ሌላው ታሪካችን የተጻፈው በአቶ አለቃ ተክለ ስላሴ ዋቅጅራ የሚባሉ የኦሮሞ ሰው ናቸው። እሳቸው ደግሞ የኢትዮጵያን ታሪክ ከስር ጀምረው ጽፈውልናል እና እነዚህ ሰዎች የጻፉት ያዩትን የሆነውን ነው። እርግጥ መንግስት እንዲቋቋም የሚፈልጉ ከቤተ መንግስት የተነሱ ስለሆነ አድሎ አላቸው ለቤተ መንግስት ለንጉሱን ለማክበር የኢትዮጵያን አንድነት ለመጠበቅ ይህን የመሰሉትን ነገሮች ያነሳሉ። ግን በየቀኑ የሚሆነውን እና የተደረገውን ድርጊት ሁሉ
ሲያቀርቡ ስህተት አለበት ለማለት በጣም እንቸገራለን። ምክንያቱም እነሱ የሚሳሳቱ በመክንያት የላቸውም። ኃይላቸው የበላይ ስለሆነ ያልሆነውን ነገር ሊናገሩ አይችሉም። ያሸነፉ እንደሆነ በእግዚአብሔር እርዳታ አሸነፍን ይላሉ። የተሸነፉ እንደሆነ የእግዚአብሔር ፈቃድ ሳይሆን ተሸነፍን ይላሉ። እና እንጂ አልተሸነፍንም ወይንም ደግሞ ተሸንፈው ሌላ ነገር የሚጽፉት ነገር አይደለም። እና ይሄንን አንደኛ እኔ እንግዲህ እንዴት አድርጌ ለህዝቡን እነዚህን መጻሕፍት እነዚህን ምንጮች እንዴት አድርጎ ለህዝቡ ማድረስ ይቻላል? አሁን በዛሬው ጊዜ ተያዘው እኮ ዝም ብሎ ብቻ አንድ ሰው ይነሳል፣ አንድ ነገር ይጽፋል፣ ያ እውቀት ይሆናል። አንድ ነገር ከአንድ ቦታ ይመዝና ያንን ያቀርባል፣ ሌላው ሁሉ ይቀበላል። ይሄ ነው አንዱ ችግራችን። ሌላው ደግሞ ችግራችን ምንድን ነው? ባለፉት ያለፈው መንግስት የሚናገሩት ሰዎቹ የሚናገሩት ቋንቋቸው አማርኛ ስለሆነ የአማራ መንግስት እያሉ ያቀርቡታል። ልክ አሁን ናይጄሪያ ውስጥ በእንግሊዝኛ ቢተዳደሩ የእንግሊዝ መንግስት ሊባል እንደማይቻል እና ይሄን ሁሉ አጣርቶ ማየት ያስፈልገን ይመስለኛል። በተለየ ይህን ያህል ዘመን የቆየ መንግስት በውስጡ ወዲያና ወዲህ የማለት ነጻነት ነበረ፣ ንግድ ነበረ፣ ጉዞ ነበረ፣ ዘመቻ ነበረ። ስለዚህ ያ ንግድ ወዲያና ወዲህ ሲል አንድ ህዝብ አድርጎታል። አንድ ቋንቋ ለመናገር ከዳር እስከ ዳር ባይችልም መነጋገሪያ ቋንቋ ፈጥሯል። ሁለተኛም ደግሞ እዚያው ተጋብቷል፣ አንድ ህዝብ ሆኗል እና ያንን ለመነጠል ያስቸግራል። በተለይ አሁን ለምሳሌ አማራ የሚባል ነገድ የለም። ጎጃሞች አሉ፣ ጎንደሮች አሉ፣ ሰሜን ሸዋዎች አሉ፣ መንዚዎች አሉ። እነሱ የሚያውቁት ራሳቸውን እንደ ኢትዮጵያዊነት ነው እንጂ እኛ የዚህ ወገን ነን የሚሉት አይደለም። በኦሮሞዎቹም በኩል በምንሄድበት ጊዜ እንደዚሁ የማይተዋወቁ ነገዶች አሉ። አንድ ቋንቋ በመናገራቸው ብቻ አንድ ህዝብ ሆኖ ማለት አይደለም። በአሁኑ ሰዓት የሚደረገው ትግል ምንድን ነው? በዘር ስለተደራጀን ወይንም ደግሞ እንድንደራጅ ስለተገደድን ዘርህን ወቅ ይሉናል። እንግዲህ ምንድን ነው እኔ ኢትዮጵያዊነቴን ቀርቶ የሸዋ ሰው እንድሆን፣ ጎንደሬው ደግሞ ጎንደሬነቱ ኢትዮጵያዊነቱን ትቶ ጎንደሬ እንዲሆን ወይንም ደግሞ ጎንደሬነቱን ትቶ አማራ እንዲሆን አማርኛ ስለተናገረ አንድ እንዲሆን ይፈልጋሉ። እኛ አንድነታችን በኢትዮጵያ ላይ ነው እንጂ በዘራችን በቀያችን አይደለም። እርግጥ በየቦታው ባለንበት በሰፈራችን ሰፈሬ ደስ ይለኛል። ሀገሬ ስሄድ እና የተወለድኩበትን ቦታ ሳይ ያደግኩበትን ዘመዶችም ደግሞ እዚህ ያሉትን ሳይ ደስ ይለኛል እነሱ መሀል መሆን። ነገር ግን ያ ኢትዮጵያዊነት አይደለም፣ ቀየነት ነው። ያ በከፍተኛ ደረጃ መታየት የለበትም። እና ይሄ ነው እንግዲህ በዚህ ባለፉት 40 ዓመታት ውስጥ የተፈጸመው የእንቅስቃሴው ለማሻሻል የኢትዮጵያን እድገት የፖለቲካ እድገት ከንጉሳዊ ፍጹም አገዛዝ ወደ ዴሞክራሲ እናሳልፋለን በሚለው ጥያቄ ጊዜ ደግሞ በዚያን ጊዜ እንደ ኮሚኒስቶቹ ኃይል አይሎ ነበረ። እነሱ ጠለፉት፣ ያንን ለዴሞክራሲ የሚደረገውን ትግል እነዚያ ጠለፉት። እና ከነሱ እጅ ደግሞ እነዚህ በጎሳ እንከፋፈል የሚሉ እነሱ ደግሞ ጠለፉት። ስለ ኢትዮጵያ አንድነት ወጣቶቹ በሚታገሉበት ጊዜ ያንን እድል እየያዙ የየጎሳዎች የመገንጠል ሀሳብ ያላቸው እያመጡ የእነሱን እርዳታ ጭምር ወሰዱ። ለኢትዮጵያ አንድነት የሚታገሉትን ለኢትዮጵያ እድገት የሚታገሉትን የሚያደርጉትን ትግል ሌሎቹ እየጠለፉ ወሰዱት፣ አየሉ። እና ይሄ ነው እንግዲህ እኔ እንደማየው እስካሁን ድረስ በኢትዮጵያ ላይ የደረሰው። እኛ ከአሁን በፊት እርግጥ ነው ምንም የማይካድ ነገር የለም፣ በኢትዮጵያ ውስጥ የነበሩት ጦርነቶች አንደኛ አገርን አንድ ለማድረግ ነገስታቱ በየቦታው
የሚያስ ገብሩት ጦርነት ነበር ያ ደግሞ ገብር ነው እንጂ አንተ ከኔ ስር ከሌላው ህዝብ ስር ሁን ማለት አይደለም አጼ ቴዎድሮስ በተነሱ ጊዜ የሸዋን ህዝብ ቀጥቅጠው እምቢ አልገዛም ብሎ አስቸግሯቸው ቀጥቅጠው ነው እጅግሩን ቆርጠው ነው የሄዱት እኮ ወደ እዚያ ሲሄዱ ምኒልክንም ማርከው ሲሄዱ እና ይሄ አዲስ ነገር አይደለም። አንድን የተወሰነ አካባቢ የሚጎዳ አገዛዝ የተነሳ አይደለም። የኢትዮጵያን አንድነት ለመጠበቅ የተደረጉ ጦርነቶች አሉ። በዚያን ጊዜ ስህተት ሆኗል ወይ ወታደሮች ጥፋት አጥፍተዋል ወይ በሚባልበት ጊዜ አላጠፉም ብሎ የሚከራከር የለም። ጦርነት ጦርነት ነው። እንኳን የዚያን ጊዜውና ስለ በቪየትናም ይደረግ የነበረውን ጦርነት በቅርበኛ ዘመን በዚያን ጊዜ ፈጽም የነበረውን ግፍ እናውቃለን። አሁንም ደግሞ ኢራቅ ውስጥ ምን አይነት ስህተት እንደሚደረግ እናያለን። አፍጋኒስታን ውስጥ ምን አይነት ስህተት እንደሚደረግ እናያለን። ይሄ ጠቅላላውን የታሪክ ሂደት የሚቃወም ወይንም አርአያ ሆኖ የሆነው ይፈጸም የነበረው ይሄ ነው የሚባል አይደለም። በተለየ ጭቆናን እና ግፍን ማስቀረት የጀመረ በኢትዮጵያ ታሪክ ውስጥ የመጀመሪያው አጼ ምኒልክ ናቸው። እርግጥ እንግዲህ አጼ ምኒልክ በዚህ በትግራይ ጦርነት በኋላ ደግሞም ኦሮሞዎች ወደ መሀል በመግባታቸው ምክንያት መንግስቱ ጥንካሬው ማዕከላዊ መንግስት ደክሞ ነበረ እና ያንን እንደገና በተለየ ደግሞ እነዚህ የምዕራባውያን አገር ሽሚያ በመጡበት ጊዜ መሀል ኢትዮጵያ ድረስ ሊመጡ ሲሉ እሳቸው ገተው ይዘውታል። የታችኛውን በኩል በኬንያ በኩል አላስመጣም ብለው በዩጋንዳ በኩል በሱዳን በኩል አላስጠጋም ብለው ወጥረው ይዘው የኔ ድንበር እስከዚህ ድረስ ነው ብለው ራቅ አርገው ተናግረው የአባቶቻችን ይገዙ የአባቶቻችን ኢትዮጵያ ይች ነች ብለው ታግለዋል እና በዚያን ጊዜ የገበረው በሰላም ኖሯል። ያልገበረው በግድ እንዲገብር እንዲገባ ተደርጓል። ይሄ የሚካድ አይደለም። ስህተትም ተሩን ሆኖ ይሆናል። ነገር ግን እስረኛን በመጨቆን እስረኛን በመበደል ወይንም ደግሞ ሰብአዊ ያልሆነ ቅጣት መቅጣት የቀረው በአጼ ምኒልክ ዘመን ነው። ይሄ እኛ ምንም በምንም አይነት ልንለውጠው የምንችለው አይደለም። ቀደም ብሎ በፍትሐ ነገሥቱ ሳይቀር አገር የከዳ እጁ እግሩ መቆረጥ አለብን የሚለውን ሁሉ እሳቸው አስቀርተውታል። ለመጨረሻ ጊዜ የተፈጸመው የአድዋ ጦርነት ጊዜ ነው፣ እሳቸው እዚያ የነበሩ ጊዜ። ያኛውም ደግሞ ራሱን የቻለ ታሪክ አለው እንዴት እንደተፈጸመ። ግን አቆመ ከዚያ ወዲህ። ከዚያ በፊት የነበሩ ነገስታት በሞላ ያደረጉት ነበረ፣ ይፈጽሙበት ነበረ፣ ኢሰብአዊ የሆነ ቅጣት ይቀጡ ነበረ። ከእሳቸው በኋላ ግን እንደዚያ መሆኑ ቀርቶ አቁመዋል። እና አሁን እንደገና ታሪክ ወደ ኋላ ይህን በጎሳና በጎሳ መሀል ግጭት ነበረ፣ በሃይማኖት ግጭት ነበረ የሚለው የግራኝ ጦርነት ጊዜ ነበረ። እርግጥ ነው ግራኝ የነበረው ጦርነት ምክንያቱን ሁሉ እናውቀዋለን። ያው የኢትዮጵያ አንድነት በነበረበት ኢትዮጵያ እንዳንድ መንግስት ትገዛ በነበረ ጊዜ እያንዳንዱ አካባቢ በዚያን ጊዜ በተለየ በአጼ ልብነ ድንግል ጊዜ እያንዳንዱ አካባቢ የራሱን አስተዳደር ያስተዳድር ነበረ። የራሱን ሹም እየሾመ የራሱን አስተዳደር ያስተዳድር ነበረ። ሃይማኖቱ እንዳይነካበት፣ ባህሉ እንዳይነካበት ያስተዳድር ነበረ። ግን ምንድን ነው ግራኝ ሲነሳ ያለው በአካባቢ ያለውን ኢማመ ጥዬን የነግሻለሁ ብሎ ደብዳቤ መልእክት ላከ ለአጼ ልብነ ድንግል ሲለው፣ ወይ እናንተ በውስጥ ጉዳያችሁን ያልገባም ግን ግብርህን ገብር አለው ሲለው፣ ምን አለ እሱ እንደ እኔ እኮ ኢማሙን ያባረርኩት እና ስልጣን የያዝኩት ለክርስቲያን በክርስቲያን ስር መሆን የለብህም ለክርስቲያን ተገዝተሃል እና በሱ እንደሱ መሆን የለበትም ለማመጽ ነው የተነሳሁት እና እኔ አሁንም ለአንተ አልገዛም ብሎ ነው እንግዲህ ጦርነቱ የተጀመረው። እና እንግዲህ እሱ ንጉሱ ልብነ ድንግል የኢትዮጵያ ንጉስ ነው።
ሁለት ነገር መጣበት አንደኛ አንተ ስልጣኑን ኑረት ተባለ ሁለተኛ ደግሞ በኢትዮጵያ ውስጥ የሚቋቋመው መንግስት የእስላም መንግስት መሆን አለበት አለ እና ያ በሰላም ሳይሆን በጦርነት የተፈጸመ ነው ያው ሁላችሁም የምታውቁት ነው በጦርነት አልቋል ተጀምሮ በጦርነት አልቋል እና ይሄንን እንደዚሁ ከሰው ከአፍ ሳይሆን የሚነገረው ታሪካችን ከአፍ ሳይሆን ከመጽሐፉ ጋር መዋሉ የተሻለ ይመስለኛል። ሁለት ነገር እናገኝበታለን። አንደኛ ትክክሉን ነገር ልናገኝ እንችላለን። ሁለተኛ ደግሞ ራሳችንንም አንባቢዎች ሊያረገን ይችላል። ለኢትዮጵያን ታሪክ አንባቢዎች ሊያረገን ይችላል። እና እነዚህን ለማድረግ ታሪኩን ማንበብ ያስፈልጋል። እና እንደ መግቢያ አድርጌ የምናገረው እንግዲህ ይሄንን ነው አንዳንድ ግል የተለዩ ጥያቄዎች ካሉ ልንነጋገርባቸው እንችላለን። ፕሮፌሰር ጌታቸው ከልብ ነው የማመሰግነው። ግን የዘመኑ ወጣት ፖለቲከኛ ነን የሚሉት ደግሞ እርሱ አሁን እንዳስረዱን ሳይሆን በሌላ መልኩ ታሪክን እያጣመሙ የሚነግሩ ለምሳሌ ምኒልክ ጡት ቆራጭ ዘረኛ ያማራ በኦሮሞ ላይ ትልቅ በደል የፈጸሙ እየተባለ ይነገራል። ከዛም ባሻገር ደግሞ በቅርብ የመጣ ጉዳይ አለ። የእስልምና ሃይማኖትን ከኦሮሞ ብሔረሰብ ጋር አያይዘው ሊነግሩን የሚፈልጉ እና ትልቅ ፕሮፓጋንዳ የሚያካሄዱ ግለሰቦች ተፈጥረዋል። እውነት ፕሮፌሰር ጌታቸው፣ እውነት የእስልምና ሃይማኖት ተከታዮች ኦሮሞዎች ብቻ ናቸው? እውነትስ አጼ ምኒልክ እርሱ እንደተናገሩ ቀደም ሲል የነበረውን የቅጣት ሁሉ የሰረዙና በስ እንትን ያሉ እሳቸው እንደነበሩ ነው? ያጡት ቆራጭ ምን እየተባሉ አሁንም ይወገዛሉ? ይሄ እውነት ነው? እስቲ የሚያቆጥን ይንገሩ። አሁን በቅርብ ጊዜ አንድ ሰው ከዚህ ከአዳማ የጻፈውን አርቲክል ማንበብ አለባችሁ። Fiction and Facts on Oromo of Ethiopia የሚል ጸሐፊው ታስታውሱት ይሆናል። ከአዳማ ነው ከኢትዮጵያ ሰውየው ፈቃዱ ለመሳ ይባላል። እያንዳንዱን እያመጣ ፋክት ፊክሽን ፋክት ፊክሽን እያለ መልሶ ይላል። ይህ ሰውዬ ኦሮሞ ነው። ራሱ ለኦሮሞ ህዝብም ለኢትዮጵያ ህዝብም ተቆርቋሪ ነው። ይህን ያህል ሚሊዮን ህዝብ አለቀ ካላችሁ የኢትዮጵያ ህዝብ እንኳን ሲ ኦሮሞ ህዝብ የኢትዮጵያ ህዝብን በጠቅላላ በዚያን ጊዜ ይህን ያህል ቁጥሩ አይሆንም ነበረ ለሚለው እና ይሄ የተነሳው እንቅስቃሴ እውነት ላይ የተመሰረተ አይደለም። እውነት ላይ የተመሰረተ አይደለም። ግን ምንድን ነው አንድ ሰው ተነስቶ ይሄንን እንደዚህ ሆነ በሚልበት ጊዜ እኛ ደግሞ መበርገግ የለብንም። በእውነቱ አንድ ሰው ተናገረ ብለን መበርገግ የለብንም። ኦሮሞዎችንም ደግሞ እንደዚህ እንደ ሞኞች እንደ ከብት የሚነዱ ማድረግ የለብንም እኮ የለም። እነሱ ሲያደርጓቸው እንደዚያ በዚህ አይን በሚያቀርቧቸው ጊዜ እነሱ ኦሮሞዎቹ ራሳቸው እንደዚህ የሚሉት አይደሉም። ዘመዶቼ ኦሮሞዎች ናቸው በአንድ በኩል አማሮች ሲሆኑ እኔም ማቃቸው ያደግኩትም እነሱ መሀል ነው ቋንቋቸውን እየተናገርኩ እና እዚያ ላይ ያየ ነው ሁኔታ በየቀኑ የሰላማዊ ህይወት ነው። ሲገቡ ኦሮሞዎች ወደ መሀል ኢትዮጵያ በሚገቡበት ጊዜ የተደረገውን ጥፋት ብናነሳው እንደው እየያሰኛል የአባ ባህሪን ድርሰቱ ኢትዮጵያ ውስጥ እዚያ አሳትሜው ነበረ። በእንግሊዝኛ፣ በግዕዝ፣ በአማርኛ አዲስ አበባ ውስጥ በሚታተምበት ጊዜ ውዋሉ ኦሮሞዎቹ እና ነጋዴዎቹን ሁሉ ከለከሏቸው፣ እንዳይሸጥ መጽሐፉ እንዳይሸጥ። ታሪክ ነው የሆነ ነው እና ያንን አንቀበልም። ምክንያቱም እኛ የተነሳ ነው ለሌላ ጉዳይ ስለሆነ እሱን አንቀበልም። እኛ እንፈጥረዋለን ታሪኩን የሚል አነጋገር ነው የተያዘው። ከእውነት ጋር ግንኙነት የለውም። ቅድም እንዳልኩት ጦርነት ላይ በደል ይፈጸማል። እያንዳንዱ ወታደር ብፁዕ ቅዱስ ሰው አይደለም። ሄዶ አሸንፎ ወቅቱ አሸንፎ ዘርፎ ለመምጣት የሄደ ነው። ይሄ አካላት ማጉደል የሚባለው ግን በፍጹም ተደርጎ የማይታወቅ ወይንም የተጻፈ ነገር የለም። አዲስ የተጻፈ ነው እንጂ በእነዚህ ሰዎች አሁን ይህን የሚናገሩት እስከ መነሳታቸው በፊት እንዲህ ያለ የተጻፈ ነገር እኔ አላጋጠመኝም። ሌላው አሁን ኦሮሞች
የኦሮሞች ንቅናቄ በሚባልበት ጊዜ ሁለት ነገር ማስታወስ ያስፈልገናል። ክርስቲያኖቹ ራሳቸው ኦሮሞ ነጻ አውጪ ድርጅት በሚለው ውስጥ በተቀዳሚ ስራ ይሰሩ ነበረ። አሁን ማየት አለባቸው የኦሮሞ እንቅስቃሴ የሚባለው በፍጹም የኦሮሞ እንቅስቃሴ አለመሆኑን አሁን እየተራቆተ መጣ። በፊት ኦሮሞ እንቅስቃሴ የሚባለው ይሄ ነገር የእስልምና እንቅስቃሴ ነው እንጂ ኦሮሞ እንቅስቃሴ አይደለም የሚሉ ብዙ ሰዎች ነበሩ። ግን ኦሮሞዎቹ ክርስቲያኖቹ ሳይቀሩ አልሰሙም ነበር። አሁን ራቁቱን ወጣ፣ ተጋለጠ። እናንተ ኦሮሞዎች ብዙዎች ስለሆናችሁ በየቦታው አንድነት ብትሉ እስላሞች ስለሆናችሁ ስንት ከመቶ በስንቱ እስላሞች ስለሆናችሁ ይሄን በየቦታ ያለውን እስላም ልታስተባብሩ ትችላላችሁ። የእስላም ተስፋ በእናንተ እጅ ላይ የወደቀ ነው የሚል አነጋገር ነው በየቦታው የሚሰማው። ይሄ ኢትዮጵያውያንን እርስ በርስ የማባላት ነው። የሚያዳምጥ ሊኖር ይችላል፣ ግን እንደው ጠቅላላው ኦሮሞ እውነት ነው ብሎ ሊነሳ አይችልም። አንደኛ ስታቲስቲኩን ቁጥሩን ማንም ሰው በተናገረው መሰረት የሚሄድ አይደለም። ሁለተኛም ደግሞ አላማው ራሱ ይሄ በዘር የሚሄድ አላማ ዴሞክራሲን የሚጻረር ነው። ምን ማለት ነው? እኛ አሁን ዛሬ ብዙ ትሆን እኛንን የምንገዛው ተራችን ደርሷል እኛንን የምንገዛው የሚል አነጋገር ነው ያለው። ትግሉ ግን በኢትዮጵያ ዴሞክራሲ እንዲኖርና የኢትዮጵያን እድገት የሚያካሄድ ሰው ወይንም ፓርቲ መፈለግ ነው። ምን ማለት ነው? አንድ ሼህ ተነስቶ ለኢትዮጵያ ይሄንን አደርግላታለሁ ብሎ በሚናገርበትን ጊዜ እና አንድ ቄስ ደግሞ እኔ የምፈልገው ይሄንን ነው በሚልበት ጊዜ እኔ ክርስቲያን ሆኜ ለሸሁ ነው የምመርጠው። ምክንያቱም እሱ ሸሁ ስለ ኢኮኖሚ የሚናገር ከሆነ፣ ክርስቲያኑ ቄስ ስለ ሃይማኖት የሚናገር ከሆነ እኔ ለእሱ አይደለም የምመርጠው። ሀገራችን የሚያሳድግ ነው። ቤተ ክርስቲያኔን እሄዳለሁ፣ እሁድ ቅዳሜ ቤተ ክርስቲያኔ ዘንድ እሄዳለሁ፣ ለስግደት ቤተ ክርስቲያን እሄዳለሁ። እንደዚሁም እስላሞቹም አርብ ዕለትና ሌላ ጊዜ እሁድ ለስግደት መስጊዳቸው ይሄዱ። የራሳቸው ነጻነት ይኑራቸው፣ የራሳቸውን ሰዎች ይሹሙ፣ መሪዎቻቸውን ይሹሙ። ቤተ ክርስቲያንም እንደዚሁ ልታደርግ ትችላለች። ነገር ግን ወደ ውጭ በወጣን ጊዜ ሃይማኖታችንን አንደኛ እዚያው መስጊዱ ቤተ ጸሎት እና ልባችን ውስጥ ይዘን ወደ ውጭ የምንሰራው ለኢትዮጵያ፣ ለፖለቲካ፣ ለሀገሪቱ እድገት ነው። አለዚያም ሞኝነት ነው። ሁልጊዜ እንደዚሁ እንደተደባደብ እንኖራለን። ደግሞ እንዴት ነው ቁጥሩ ራሱ ነገር አለው። እኛ ብዙዎች ነን የሚል ድርጅት ሲነሳ እኛ በጎሳ አማርኛ ተናጋሪዎች ብዙዎች ነን ካለ ለነገር ነው። ለነገር ነው ማለት እኛ ገዝተን ሌሎቹን ጨቁነን እንይዛለን ማለት ነው። እና እንደዚህ ያሉት ሰዎች ገና ሳይቀጣጠል በቅጠል እንደሚባለው ገና አስቀድሞ መምታት ያስፈልጋል። አለዚያ ዘላለም እንደተባላን ነው የምንኖረው ዘላለም። ምክንያቱም እንደ ስንት ክርስቲያኑ ያን እስላሙን ያህል አይደለም እንደ ቁጥሩ። እንዲያውም እኔ መናገሩ እኛ እንበልጣለን እኛ እናንሳለን የሚለው ውስጥ አንግባ እያልኩ መልሼ እዚያው እንዳልገባ ነው እንጂ እንዴት ነው ለመበታተን ነው ወይንስ ለመጋደል ነው? እናንተ ብዙ ናችሁ፣ እናንተ ትንሽ ናችሁ የሚባለው ስንቱን ክርስቲያን አጭዶ መጨረስ ይቻላል? ተመልከቱ፣ አሁን በየጊዜው የሚደረገው ምንድን ነው? ቤተ ክርስቲያን ተቃጠለ፣ ቄሶ የታረዱ ሲባል ነው እንጂ የምንሰማው። ቤተ መስጊድ ተቃጠለ፣ እስላሙ የተገደሉ ሲሉ ሰምተን አናውቅም። ስለዚህ የእስልምና በኩል ያሉ ወንድሞቻችን ይህንን ማሰብ አለባቸው። ያሰቦት ገዳም የሚባለው እዚህ ጨርጨር ውስጥ ያለው እና ኦሮሞዎች ኢትዮጵያን ከመያዛቸው በፊት እዚያ ቦታ ከመምጣታቸው በፊት የተቋቋመ ገዳም ነው። እነሱን እስላሞችና ኦሮሞ የሚሉ ሰዎች ገብተው አርደው ፈጅተዋቸው ሄዱ። ምንድን ነው ይሄ? ምንድን ነው የሚያስከትለው? ብዙዎች ገደል ተሰደዱ፣ ቤተ ክርስቲያናቸው ተቃጠለ፣ አንገታቸው ታረደ። እንዴት ነው በእኛ ዘመን ይሄ ሲሆን እንዴት ነው ምን አይነት ሰላም ነው ወደፊት ሊፈጠር የሚችለው? እሳት እኮ ነው የምናበጣጥለው።
ማንም ሰው እንደ በሚሊዮን የሚቆጠሩ ክርስቲያን ያልቃሉ እንዴ? በሚሊዮን የሚቆጠሩ እስላሞች ያልቃሉ እንዴ? ሀገራችን ነች፣ ሰፊ ሀገር ነች፣ ከሌላው ሀገር ሁሉ ያላነሰች ሀብት ያላት ሀገር ነች። ለምንድን ነው ያንን እንደ ልባችን ቤታችን ሃይማኖታችን እያከበተ ለምንድን ነው ቤታችን አርፈን ጠግበን የማናድረው? በበሽታ በረሃብ እያለቅን እዚህ ላይ የምናተኩረው? እናንተ ተርባችኋል፣ እንዴት እንዳን ነው እንጂ እናንተ ታር በታሪክ ይሄን ተደርሶባችኋል እየተባለ ምንም የሌለ ታሪክ እየተፈጠረ ከመናገር እናንተ ተርባችኋል እና ወደፊት የምንበላበትን መንገድ እንዴት ምን እናድርግ፣ እናንተ ሰላም አጣችኋል እና ሰላም የሚደረግበትን መንገድ እንዴት እናድርግ ብሎ ሰብሰባስቦ መነጋገር ነው እንጂ አሁን እኛ ኦሮሞዎች እስላም ቁጥራቸው ብዙ ነው እና እንግዲህ ተራችን ነው የሚለው ነገር አያዋጣም። እንዴት ነው ይሄን አርቆ ማየት አይቻልም እንዴ? ምንድን ነው እና ይህንን ነው ለሀገሬ ልጆች ለኦሮሞዎቹም ለእስላሞቹም ለሙስሊሞችም ለመናገር የምፈልገው። በጣም እናመሰግናለን ፕሮፌሰር ጌታቸው፣ ከልብ እናመሰግናለን። ሌላ እንግዳ አሉ፣ እሳቸውንም እርስዎ ያውቋቸዋል። በፖለቲካውም በዘመኑም ፖለቲካ እርስዎንም ትምህርት በመከታተል እድሜያቸውን ያሳለፉ ናቸው። ዶክተር ጌታቸው በጋሻው ይባላሉ። እስቲ ደግሞ የእሳቸውን አመለካከት በዚህ አኳያ ከወቅቱ ሁኔታ ጋራ ያላቸውን እንዲገልጹልን ወደ እሳቸው ልሂድ። እርስዎ ይጠብቁኝ። እንግዲህ ዶክተር ጌታቸው እንኳን ደህና መጡ ላለሁ። እንደገና እንደሰሙት እንግዲህ ፕሮፌሰር ጌታቸው ኃይሌ የታሪክ ምሁር የሆኑት በወቅቱ ሁኔታ ላይ የሰጡንን አስተያየት አንዳንድ ወደ ኋላ እየተጎተትን ነው፣ ወደፊት መራመድ ሲገባን በ21ኛው ክፍለ ዘመን ውስጥ ነው እንላለን፣ እኛ ግን ወደ 18ኛው ክፍለ ዘመን ውስጥ እየሄድን ነው። ይሄንን ደግሞ የሚያደርጉ ለግል ጥቅም የቆሙ ግለሰቦች ናቸው ወይም የፖለቲካ ድርጅት መስርተው በዚህ ምክንያት የነጻ አውጪ ምናምን በሚል እንትን ብለው ያንን ህዝብ ኢትዮጵያዊነትን እየበጠበጡ ነው ያሉት። ይህንን ዶክተር ጌታቸው በጋሻው እርስዎም ሳይረዱት አይቀሩም። ከዚያ አንጻር ቀደም ሲል ፕሮፌሰር ጌታቸው ኃይሌ የሰጡት በቂ ማስረጃ አለ። ኢትዮጵያዊነትን ስለ ኢትዮጵያ ታሪክ ያስረዱናል። ያንንም ተመርኩዘው ሰሞኑን የሚካሄደው ሁኔታን እንዴት ይመለከቱታል? ዶክተር ጌታቸው ማይክ ለርሶ ለቃለሁ። አመሰግናለሁ። በመጀመሪያ ደረጃ ለአስተማሪ ለመምሬ እና ብዙ ጊዜ ሀሳቦች በታሪክና ባለፈው ልምዳችን ላይ የተመሰረቱ ሀሳቦች ሲጎሉኝ ሲያክቱኝ ወደሳቸው ምሮጣቸውን ፕሮፌሰር ጌታቸው በማክበር ሰላም እላለሁ። ከእርሶም ጋር እዚህ ላይ ቀርቤ ሀሳቤን ስሰጥ በጣም ደስ ይለኛል። ነት የበታችነት እየተሰማኝ አሁን እርሶ ሲናገሩ ቁጭ ብዬ ድሮ በኃይለስላሴ ዩኒቨርሲቲ እኔ የታሪክ ተማሪ ነበርኩኝ። ልክ እዛ ክላስሩም ውስጥ ገብቼ ስማር እንደነበረው ዛሬ አፈር ይቅለላቸው እና ሶስቱ ታላላቅ እና ታዋቂ የኢትዮጵያ ታሪክ ባለሙያዎች፣ አንደኛ ፕሮፌሰር ሰርጎ ሀብለስላሴ፣ ሁለተኛ ፕሮፌሰር ምርዕድ ወልደ አረጋይ፣ ሶስተኛ መለከት ብዙዎቹ የፖለቲካ ተዋናዮች ናቸው። የዘመኑ የፖለቲካ ተዋናዮች የፖለቲካ ዓላማ ያላቸው ናቸው። እነሱ ወደኋላ ተመልሰው ባክወርድ ሉኪንግ በሚሉት ወደኋላ ተመልክተው ታሪክን የሚተረጉሙት ለመረዳት እና ለማሻሻል ምናልባት የታሪክ ኤክሰስስ የምንላቸውን ወይም ደግሞ አሁን ለምሳሌ የጦርነት ሁኔታ የሚፈጥራቸውን መጥፎ ተግባሮች እሱን እንደ ዘላለማዊ ባህላችን ወይም ታቅዶ እንደተደረገ አንዱን ለማጥፋት የተደረገ ጦርነት አድርጎ አቅርበው በዛ ላይ በመመስረት ለወደፊት ለመሄድ የሚፈልጉትን ፕሮግራም ወይም ምግባር ለመፈጸም ነው የሚዘጋጁት ወይም የሚያዩት። ስለዚህ እኔ ታሪካችን ያሳፍረናል የሚል ምንም ነገር የለኝም።
በጣም የሚያኮራን ከዓለም ህዝብ ባነሰ ሳይሆን የበለጠ ነው ባልህል ከአብዛኛው በእኩል የሚያስቀምጠን የምንኮራበት ነው። ዛሬ ያለው ነው የሚያሳፍረን። እና ይሄን ብዬ በአጠቃላይ ፎርወርድ ሉኪንግ ወይም ወደፊት የሚመለከቱ ወደፊቱን የሚመለከቱ ነገሮች ላይ በማተኮር ችግሮቻችን ተቃለው ኢትዮጵያ የምንላት ሀገራችን የሁላችንም እናት የሆነችው እሷ በሰላም ለሁሉም ልጆቿ ተረጋግታ ለማኖር የምትችልበት እድልን የምትከፍትበትን መንገድ መመልከቱ ጠቃሚ ነው ላለው። ዛሬ የእኛን ታሪክ እያቆሸሹ እያበላሹ እያጣመሙ ሌላ መልክ ለመስጠት የሚፈልጉት ካየናቸው፣ ቅድም ፕሮፌሰር ጌታቸው ብለዋል፣ ብዙም የሚያስደነብሩን ወይም የሚያስደነግጡን አይደሉም። በጣም ጥቂቶች ናቸው ጥቂቶች ናቸው። ዋናው ነገር ግን በኢትዮጵያዊነቱ የሚያምነው በኢትዮጵያዊ ታሪኩ የሚተማመነው በወደፊቷ ኢትዮጵያ የሚተማመነው አብዛኛው ዝም ብሎ ነው ያለው the silent majority እና ይሄኛውን ኃይል ነው ኧረ ታሪክን ወቅና የወደፊት እድልን አፈንታህን ደግሞ ለማስተካከል የምትተላለፍ ኢትዮጵያን ለማቆየት ተነስ ብሎ መሞከር ያለብን የሚመስለኝ። ከዚህ አንጻር ስመለከት በአብዛኛው ይሄ ውይይታችን የሃይማኖቱም ይሁን የዘር ሃይማኖቱ የሚመለከተው የኦሮሞ ወንድሞቻችንና እህቶቻችንን ጉዳይ ነው። በዛ በኩል ከ2012 ከጃንዋሪ 2012 ጀምሮ እኔ በጣም በጣም ደስ የሚሉ የፖለቲካ ክስተቶች መጥተዋል። ከአሁን በፊት በኦሮሞ ወንድሞቻችን እናቶቻችን በኩል ሜዳውን አጣቦት የነበረው ወይም ይዞት የነበረው የኦሮሞ ነጻነት ግንባር ኦነግ ነው። ይህም የኦሮሞን ልዩነት፣ የአማራን ጨቋኝነት እና የኦሮሞ ኢትዮጵያዊ አለመሆንን የሚያስተምር ያንን የሚገፋ ኃይል ነው የነበረው። ግን ከዚህ ከጃንዋሪ 2012 በኋላ እና በእርግጥ ቀደም ብሎ የተጀመረ እንቅስቃሴ ነው ያልኔ ኦሮሞ በዜግነቱ ኢትዮጵያዊ፣ አሁን ደግሞ በዘመኑ ባመጣው በወያኔ በተጫነብን የአስተዳደር ክፍሎች ኦሮሚያ ተብሎ ያለው ክፍል የኢትዮጵያ አካል ነው ሲና ተራማጅ ኃይሎች ጋር ለመላው የኢትዮጵያ ሕዝብ መብት እኩልነት እና ተረጋግቶ ለመኖር እንደሚታገል ሲገልጽ እኔ ትልቅ ሂስቶሪካል ኤፖክ ይሉታል በእንግሊዝኛው፣ በአማርኛው ደግሞ መቼም ትልቅ የታሪክ ወቅት አድርጌ ወስጄዋለሁ። በዛ በጣም ተደስቻለሁ። ከዚያ በኋላ ደግሞ በዚህኛው አመት ነው ይሄን በ2012 ነው የኦሮሞ ዴሞክራቲክ ፍሮንት በሚል እንዲያውም በኦነግ መስራችነት ወይም በታላላቅ የኦነግ የኃላፊነት ደረጃ ላይ ይሰሩ የነበሩ እውቅ የፖለቲካ መሪዎች እና እንዲሁ እውቅ የኦሮሞ ምሁራን በዚህ ድርጅት ስር በመሰባሰብ በኢትዮጵያዊነት በኢትዮጵያ ጂኦግራፊ ወይም ቴሪቶሪያል የግዛት አንድነት ውስጥ ለሁሉም ሕዝብ እኩልነት እና አንድነት እንደሚታገሉ ገልጽ መሪያውኑ ጀምሮ በነ ፕሮፌሰር መረራ ጉዲና የሚመራው የኦሮሞ ብሔራዊ ኮንግሬስ እንደገና በአቶ ቡልቻ ደመቅሳ የሚመራው የኦሮሞ ዴሞክራሲያዊ ፌዴራሊስት ፓርቲ እነኚህ ሁሉ በኢትዮጵያዊነት ነው። እና እነኚህም በሙሉ በምንወስድበት ጊዜ እኔ ምንም ዛሬ ሊያሸብረን የሚገባ ነገር ያለም አይመስለኝም። ይመጣሉ ታሪክ አግራፊዎች ይመጣሉ ነገርን አጣመው ህዝብን አጫርሰው እነሱ የፈለጉበት ደረጃ ላይ ለመድረስ የሚፈልጉትን ለማግደት የሚሄዱ እና እነኚህ የፖለቲካ ገበያተኞች ናቸው። ከጊዜው ሁኔታ ጋር ራሳቸውን እየቀየሩ
እና በዚህ ረገድ አሁን በቅርብ በዚህ በአልጀዚራ በምንም የምንሰማው በተለይ ደግሞ በጣም መጥፎ በሆነ ሃይማኖትን እስልምናንና ኦሮሞነትን በአንድነት በማጋጨት የሚቀርቡ ሀሳቦች አሉ። ይህ ደግሞ እየቀረበ ያለ በምንወደው ባከበር ነው እና እንዲያውም ትልቅ የወደፊት የፖለቲካ መሪነት የአገሪቱ አንድነት ተሸካሚ ያንን አራማጅ አድርገነው በምናየው አንድ ታናሽ ወንድማችን ነው። ይህ ሲሆን እንዲሁ ወደኋላ ትንሽ ሳብ እንድናደርግ አድርጎናል። እንግዲህ ይሄ ምናልባት የልጅነት የወጣትነት የአፍላነት ብዙ ብዙ እነኚህ ታሪኮችን ካለማወቅ የሚመጣ እንዲሁ በጊዜያዊ ግፊት የመጡ ነገሮች ናቸው እና ወደፊት እያስተካከሉት ሊሄዱ ይችላሉ ብለን እንዲሁ በቀና አስበን ለመሄድ መቻል ነው። ግን ዋናው ትምህርት ምንድን ነው? አይ ብለን እንዲሁ በንቀት መተው ጥሩ አይሆንም። አሁን ቅድም ፕሮፌሰር ጌታቸው የጠቀሱት አይነት ሌላ ጸሐፊ ሚት ኤን ፋክትስ ብሎ የጻፉት ፕሮፌሰር ለሜሳ እንደነሱ አይነት እንግዲህ ደግሞ ሲኖሩ ሌሎችም ታሪክ አዋቂዎችም አሁን እንግዲህ ወደ ፕሮፌሰር ጌታቸው ሊመጣ ነው። እነኚህን ነገሮች በጥናት በሪሰርች እና አካዴሚክ ጆርናልስ ላይ በሚወጡ ብቻ ሳይሆን ፖፑላር በሚባሉት ጽሁፎች፣ መጽሔቶች እና አውትሌት እንደነኛ አይነት ታሪኮችን ቀለል አድርጎ ተራው ህዝብ እንደነ ያለው ተራ ሰው ለመረዳት እንደ በሚችልበት በየጊዜው ማውጣት በእንደነኛ አይነት የሚዲያ መገልገያዎች ላይ መጥቶ ማስተማር በቴሌቪዥን በሬዲዮች ይሄንን ማድረግ ያስፈልጋል። ያለፈው የሚያሳፍር ምንም መጥፎ ነገር የለም። በርግጥ በማንኛውም አስተዳደር ጊዜ ስህተቶችና ጉድለቶችና የህዝብ መበደል ይኖራል። ዋናው ነገር እነኛ አሉ ብሎ እነሱም ደግሞ በቀና ልብ ለማረምና ወደፊት ለመሄድ መቻልን ይጠይቃል። እና ስለዚህ እኔ ከምን ጊዜውም በበለጠ በአንዳንድ ረገድ እንዲያውም እድሜ ለወያኔ የሚያሰኝ ነገር አለ። የኢትዮጵያኖችን አንድነት ጥያቄ ውስጥ በማስገባት የኢትዮጵያን ህዝብ በዘር ከፋፍለው በማጋጨት አገሪቱን አዳግሞ ከፋፍለው የፈለጉትን ቦጥቦጠው ዘርፈው ለመሄድ ነበር አመጣጣቸው። እና ይህንን በሚያመጡበት ጊዜ እኔ ዛሬ የማየው እንዲያውም የኢትዮጵያዊነት ስሜት እየጠነከረ መምጣቱን እነኚህ ለጊዜው የፖለቲካውን ሙቀት በመመልከት ብቅ ብቅ ብሎ የነበሩት እየከሸፉ እየሄዱ ይሄ በዘር ክልል የተደራጀ የተከፋፈለው ህዝብ ወደ አንድነት ሲመጣ የማይበት ሁኔታ ነው። እንዲያውም ከእንግዲህ በዚህ ረገድ ሊመጣ የሚችለው የመከፋፈል እና የመጎዳት አደጋ ነው እየደከመ የሚሄድ። ግን ኢትዮጵያዊነት በአጠቃላይ በህዝቧ ሙሉ መብት እኩልነት ላይ የተመሰረተ የፍቅር አንድነት ለሁሉም ጠቃሚ እንደሚሆን ሰው እየተረዳ የሚሄድበት ለዛ ደግሞ ህይወቱን የሚሰጥበት ደረጃ ላይ እየደረስን ነው ብዬ ነው ማምነው። እና አጋጣሚዎቹን እየተጠቀምን እነኚህን ለማስረዳት መቻል ጥሩ ነው። ያንን ይረዳል እላለሁ። ባጭሩ ባጭሩ እኮ አይደለም፣ እዚሁ ላይ ላቁም ለሚቀጥል። አመሰግናለሁ። አመሰግናለሁ ዶክተር ጌታቸው፣ ከልብ ነው የማመሰግነው። ፕሮፌሰር አሉ መስመር ላይ? አሉ። አዎ። እንግዲህ ተማሪዎ የነበሩት ዶክተር ጌታቸው በጋሻው የተናገሩትን ሳይሰሙ አልቀሩም። ሰምተዋል አይደል? ሰምቻለሁ። ምን አይነት አመለካከት አለዎት እሳቸው በተናገሩት ላይ? የእርሶ ተማሪ ናቸውና እንደ እነዚህ አይነት ተማሪዎች አፍርታችኋል እናንተ። እነ ዶክተር ጌታቸውስ ምን አይነት ተማሪ ማፍራት አለባቸው ብሎ ይመክራሉ? እንግዲህ እድሉ ቢሰጠን ሁላችንም ሀገራችን ገብተን በኢትዮጵያ በተቋቋመው በጥንቱና ደግሞ በአዳዲሱ በተቋቋሙት ዩኒቨርሲቲ ውስጥ ብንሰራጭ ያ ነበረ ከኛ የሚጠበቀውና ለመርዳት የምንችለው። ዶክተር ጌታቸው እንደምትመጣ አውቅ ያለሁ እንጂ
እንዳለህ አላወቅኩም ነበር እና እንደምን አለህ ሰላምታ ይድረስህ አመሰግናለሁ ስለ እኔ የአክብሮት ቃል ስለተናገርክ ግን አንተ ራስህን ያስተማርክ ሰው ነው እንጂ አስተማሪ ያለህ አይመስለኝም እና በጣም ከአንተ ጋር በግል ብዙም እንደምንወያይ ሰው አያውቅም እና ማንስማማበት እና የምንስማማበት ብዙ ነገር አለ ግን አንድ ቀንም ሳንስማማ ተለያይተን አናውቅም። አሁን ስለ ኦሮሞዎች እንቅስቃሴ የነገረን ትልቅ ተስፋ የሚሰጥ ነው። ምክንያቱም በአንድ ዘመን እንደው ሁሉም ብቻ እንደው የኦነግ አባል ነው ይባል ነበረ። ብዙ ጊዜ እንደው ቢሆንም ባይሆንም የኦነግ አባል ነው ይባል ነበረ እና ብዙ ሰው እንደው የኦሮሞ ስምን በተነሳ ቁጥር ኦሮምኛ ሲነገር በተነሳም ቁጥር ብዙ ሰው ይደነግጥ ነበረ። አሁን ዶክተር ጌታቸው እንደሚለን እየቀረ ሄደዋል። ሆኖም እነዚህ መለየት የጀመሩት ኢትዮጵያዊነታቸውን ማየት የጀመሩ በኢትዮጵያ በጎሳ መዘጋጀታቸው ቀርቶ ቀስ ብለው በኢኮኖሚ ላይ ወይንም ኮንሰርቫቲቭም ቢሆኑ ይሆኑ ወይንም ሊበራል ይሆኑ ወይንም ፕሮግሬሲቭ ቢሆኑ ዴሞክራሲ ይሆኑ በፈለጉት መንገድ አይዲዮሎጂ ይዘው እስኪነሱ ድረስ እኛ በጥፍራችን ነው የቆመን ያለ ነው። የኦሮሞ ፌዴራሊዝም ሲሉ ምንድን ነው ኦሮሞ ፌዴራሊዝም? የኢትዮጵያ ፌዴራሊዝም በጎሳ አይደለም የሄደው። የኦሮሞ አንድነት ምንድን ነው? የኦሮሞ ኮንግረስ ባለ ጊዜ ዶክተር መራራ ጥሩ ነው በዛን ጊዜ እነሱን ለማነሳሳት ይጠቅም እንደሆነ አላውቅም፣ ወይንም ደግሞ ኦኤልኤፎችን ለመቋቋም የተደረገ እንደሆነ አላውቅም። ግን የኦኤልኤፍን ለማሰናከል ወይንም የእነሱን ሀሳብ ለመውሰድ እነሱን መሆን የለብንም እና በአዲስ ኃይል ይልቅ ይሄ አሁን እዚህ የጻፈው የአካዳሚያ ዩኒቨርሲቲ የጻፈው ጎበዝ ማን ነው ስሙ ፈቃደ ላሜሳ የጻፈው በቀጥታ ነው እሱ ስለ ኢትዮጵያዊነት ነው የተናገረው። እና በእንደዚህ ያለ ሁኔታ እንዲሄዱ ማበረታታት አለብን። ምናልባት ዶክተር ጌታቸው አተ ይሆናል ለፍቅሬ ቶሎሳ አንድ አርቲክል ጽፎ ነበር እና ለዚያ መልስ ሲሰጥ በኢትዮጵያዊ ነው የተባለው በሞላ ሮሮን ነበር የሚያሰማው። የስማችን መለወጥ እንደዚህ መሆን የኛ የኦሮሞች እንዲህ መሆን እንደዚህ እና እንግዲህ ይብቃን እንጂ እንዲህ ያልተሰለባለ እንዲህ በኦሮሞ ወደኋላ ብንሄድ እና ያንም ብናነሳ እኮ ኢትዮጵያ እኮ ማንሰራራት ያቃታት እኮ ትግራኝና ከኦሮሞዎች ወደ ኢትዮጵያ መምጣት በኋላ ነው። ወደ ኋላ ማየታችን ተውና የወደፊቱን እንቀጥል። ሁለተኛው ደግሞ የኢትዮጵያ ታሪክ በምን ምክንያት እንደሆነ አላውቅም። ምናልባት እንደው መጠርጠር ይቻላል። የአንድ ጎሳ ታሪክ አድርገው ያውታል። የአንድ ጎሳ ታሪክ አይደለም። እኔ አሁን ለምሳሌ በስነ ጽሁፉ ላይ ብዙ ጊዜ ቆይቻለሁ። በግዕዝ ስነ ጽሁፍ ላይ የኦሮምኛ ቃላት እንትን የሚያደርጉት ስህተት አማሮች የሚያደርጉት ስህተት አይነት አይደለም እና ያንን ባየህበት ጊዜ ይሄ ትግሪዎች የጻፉት ወይንም ኦሮሞ አማሮች የጻፉት ነው ልትል አችልም። አሉ ሌሎች ጎሳዎች በውስጡ እና ሁሉም ግዕዝን የተማረ ሁሉ ነበር የሚጽፍበት። ተማሪ ቤቱ ደግሞ ክፍት ነበር ለሁሉም። ትምህርቱ አስተማሪው የሚሰጠው በአማርኛ ነበረ። ስለዚህ ትግሬዎችም አማርኛ ያውቁም ነበረ። ተማሪ ቤት ሲገቡ እዚያው ተምረው ነው። ኦሮሞዎችም እዚያው በአካባቢ ያሉት እዚያው ተምረው ነው ኦሮምኛ እንትን የግዕዝ ስነ ጽሁፉን የሚያዳብሩት። ሁሉም ግዕዝ የገሌም ነው የሚባል አይደለም፣ የሁላችንም ስለሆነ ሁሉም የተማረ ሁሉ እንደሚጽፍበት። ዛሬ እንግሊዝኛ የተማረ ሁሉ በእንግሊዝኛ እንደሚጽፍ ግዕዝ የተማረ ሁሉ በኦሮሚ በግዕዝ ይጽፋል እንጂ አማራ ስለሆነ ወይም ትግሬ ስለሆነ ወይም ኦሮሞ ስለሆነ አይደለም። ግዕዝ የሁሉም ቋንቋ ነበረ፣ የስነ ጽሁፍ ቋንቋ ነበረ። በዚያ ምክንያት የሚጻፉት ሁሉ ታሪክ የእኛ ነው፣ የሁላችንም ነው።
لمن دنا تكلس اللاسي وجيراني أنا الساوت انتنا أنا تكلس اللاسي تنوني أنا الساوت لمن دنا يعني ممكن هذا اللي من نسوس أفولن إنه أبا هري يتعذر صون دهونه أنكم قومون قامو قاموس تنبرو إذا أقدر لي سايهونه أي كروم إذا أبو سنسوف كزاري درس يعلنو قني يمن قصد قافي نبرو يتوب آمن قصد علي يمن قصد قافي نبرو إن يمي صفوت قني هي من ناو إنيا هي متاو صوف إنيا دل مالت يراسن يراسن تلوتا يراسن وقت يراسن تاريك عند مكنات مالته يا ما روش سايهون أي كروم بلو ما عند مستطي هون عالنا ينين هلو لما أدرك بيتوب آينا ساينا كيوم بيتوب اندياونا اندي أتوكرونا عندنا تأكل اندي أتوكرو بيتوب آينا اندي أتوكرو ما دفافات عالبن ارغتنا وما تاقس عالبن جيزي وستمت عدرس متبق عالبن تاريك رجم زمننا يهولة كان يهنم ياندامت ياسرامت هدات عالبن تاريك بيه جيزي يمي متانو ويانو يتجربو جزينا برو هنيتانا اهون يالو هنيتا ببوزو منقر تلوغو طوال اندازي عندو اندالفو اندقبو بجزي تكوس على نبرا ودفيت من قدي دكتور جيتاكو اندال كان يتشاشا للي هيدي كلال نقرقن هل جزيم اندازيهن مربشوتن وداو عفاكو انماسي ازي اسفل لقال سو ليبكلو يشلالو يا نا عند عند سو اللي تعلل يشلال تربع اللي الكون يترعب انسو تربع ست لو هل ترعبكم ما يلم نقر قني ترعب باتم مكنها ست نقرو ونتن يولا يخون يشلال ليلا نقر ساتو يشلال وقدم ان دالكو يبوليتيكا اجندا يلا كو سووك لابلاشو يشلالونا ينن تتنك كرمة تبك اسفل لقال እርግጥ አሁን እንግዲህ የኢትዮጵያን ታሪክ እንደገና ለመጻፍ በሰፊው ለህዝብ እንደሚደርስ አርጎ ለመጻፍ ረጅም ፕሮግራም ነው የሚያስፈልገው ይሄ በማን ነው የሚያደርገው እንደው አንድ ድርጅት ተዘጋጅቶ እሱ ያዘጋጀው እንደሆነ ነው እንጂ የኢትዮጵያ መንግስት የኢትዮጵያ ገዥዎች ይሄንን አያደርጉትም እና አንድ የውጭ ድርጅት ወይንም ተዘጋጅቶ መጽሐፍትን ማዘጋጀት ያስፈልግ ይሆናል ያ ደግሞ የሚጻፈው መጽሐፍ ከሁሉም ሰዎች የተውጣጡ መሆን አለባቸው ሊቃውንቱ እንደዚህን ፖለቲከኞችን ወደ ያስወጡት እንደዚህ እንደዚህ ሰው ያለ እንደዚህ አሁን እንደ ፈቃደ ያሉ ጻፊዎች እነሱ ተዘጋጅተው የኢትዮጵያን ታሪክ በደላችንንም የተጎዳነውንም የደረሰብንን ጥፋት ሁሉ ያስረዳን ወደፊት መሄድ አለብን ጌታቸው ኢትዮጵያ ታሪክ ያላት ምታቆራ ታሪክ ያላት ስትል በጣም ነው ደስ ያለኝ እውነቱም እሱ ነው ብዙዎች ሲወርቁና ሲነሱ ጸጥ ብላ ውስጧ ብዙ ታሪክ ሰርታለች እንዲያውም ለብዙ አገር አሁን መጽሐፍቱም ቢሆን ለሌሎች ማካፈል ጀምራለች ሌላ ጋር ያልተገኘኛ ዘንድ እየተገኘ መጥቷል እና ይሄ ኢትዮጵያውያን ጥንካሬና ብርታት ነው እና ስለ ዶክተር ጌታቸው በተናገረው ላይ የሚጨምረው ነገር የለም አሜን ብዬ ከመቀበል በቀር በጣም አመሰግናለሁ ፕሮፌሰር ሙያ አመሰግናለሁ ዶክተር ጌታቸው በጋሻው እና ዶክተር ፕሮፌሰር ነው ጌታቸው ኃይሌ እንኳን ደህና መጣችሁ ወደ ከረንት አፌር ዲስከሽን ፎረም ኢትዮጵያን ካረንት አፌር ዲስከሽን ፎረም የመጀመሪያ ጥያቄ የሚሆን ሁለታችሁም በተለይ ፕሮፌሰር ጌታቸው ኃይሌ ታሪክ ካተተ ነው የሚሆነው በቅድሚያ የኢትዮጵያ ታሪክ ይሄ የዘመናዊ ኢትዮጵያ ታሪክ ከመቼ ጀምሮ ነው የጀመረው ለምን ይሄን እንዳነሳሁት አሁን ሰሞኑን በተነሱትም እነዚህ ገዥዎቻችንም ሲገቡ ኢትዮጵያ በኃይል ነው የተጫነችብን እንጂ ኢትዮጵያ እቺ ዘመናዊ ታሪክ የዘመናዊ ታሪክ ያላት በጋራ የገነባት ሀገር አይደለችም የሚል ብዙ ከብዙዎች ይነሳል እና ሌላው ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያንና የአማራውን ህዝብ ተመለከተ ነው ቲፒኤልኤፍ ከመነሻው ማንፌስቶን እንትን ሲል የአማራውን ህዝብ አንገት ማስደፋትና እንትን ማለት ነው ኢትዮጵያነት የተገነባው በእነዚህ ዙሪያ ነው ይላል ግን ክርስትና ሁሉ እንዲያውም ከአክሱም አካባቢ አክሱማዊት ዳይናስቲና
ትግሬዎችም ሌላውም ኢትዮጵያ የክርስትና ሃይማኖት ተከታይ የእስልምናም አለ። ይህ ምን ማለት ነው? ይሄ አካሄድ ሌላው ሶስተኛው ጥያቄ የሚሆነው ይሄም ለሁለታችሁም ነው። ኢትዮጵያ በታሪኳ ነጻነቷን በልጆቿ አስከብራ የኖረች መሆኗ ይታወቃል። በአሁኑ ሰዓት ግን ይህ መንግስት ለዘመናት የቆየውን ለ3000 ዘመን ምን በለው ከዚያ በላይ በጎሳ ፖለቲካ እንትን ብሎ ለ22 ዓመት ላንድ ሎ ዳር ድንበሩ ያልተከበረች ብሔራዊ ስሜት የሌለው እንደዚህ በስቃይ እየገዛው እያለ ዝም ብሎ እየተመለከተ ነው። ይህ ዝምታ ከየት መጣ ትላላችሁ? ወዴትስ እየሄድን ነው በዝምታ ብላችሁ ታምናላችሁ? ዝምታው ምን መጣ? ወይም ሲከፋፍሉን የበለጠ እየተከፋፈልን ነው ይሄድ ነው ምን ማለት ነው? እውነትም ኢትዮጵያዊነት በኃይል የተጫነን መሆኑን ያመለክታል ይሄ? አመሰግናለሁ። ፕሮፌሰር ጥያቄውንም አዳምጠዋል? አዳምጫለሁ። መልካም። እንግዲህ ለቀረበው ጥያቄ ባጭሩ መልስ ይስጡና እንግዲህ ወደ ጥያቄው ልሂድና ዘመናዊ የኢትዮጵያ ዘመናዊ ታሪክ መቼ ነው የሚጀምረው የሚለው ይሄ እያንዳንዱ ሰው ወይንም አንዳንድ ሂስቶሪያንስ ታሪክ ጸሐፊዎች የሚወስኑት ነው። ከአፄ ምኒልክ ጊዜ ጀምሮ ያለው ዘመናዊ ሊባል ይችላል። በአፄ ኃይለ ሥላሴ ጊዜ የነበረው ከጣሊያን ወረራ ወዲህ ያለው ዘመናዊ ሊባል ይችላል። በአፄ ቴዎድሮስ ጊዜ ያለው ዘመናዊ ይባላል። ነገር ግን እኛ ዘንድ የተለመደው በተማሪ ቤት የነበረን መጽሐፍ ከአፄ ቴዎድሮስ እስከ ቀዳማዊ ኃይለ ሥላሴ የሚል ስለነበረ እነዚያን ነው እነሱ የተነሱበትን ዘመን ነው ሞደርን ታይም ኢትዮጵያ የሚባለው። ከዚያ ወዲህ የነበረው ወይንም ከዚያ በፊት የነበረው ሁሉ በኢትዮጵያውያን መሪዎቹ መቼም አንድ ሰው ኦሮሞም ጉራጌም ወላሞም ትግሬም ሊሆን አይችልም። ከአንዱ ቦታ መምጣት አለበት ወይንም ከኢትዮጵያ መምጣት ና ያለበት ና በዚያን ጊዜ መሪው አንድ ሰው ቢሆንና የሚያውቃቸውን ሰዎች አጠገቡ ቢያደርግ በጠቅላላው አስተዳደሩን የሚያካሄደው በኢትዮጵያውያን ባለስልጣኖቹ ነው። የጎንደርን ታስታውሱ እንደሆነ የእጆች ነበሩ የሚገዙት። የእጁ ነገስታት ኦሮሞዎች ነበሩ ገዦች የነበሩት እና በአካባቢው ግን ሌሎቹ ባለስልጣኖች በየቦታው ከየዘሩ ነበረ። እና የኢትዮጵያ ዘመናዊ የሚጀምረው መቼ ነው የሚለው ሰው ሰራሽ አከፋፈል ስለሆነ የትም ቦታ ላይ ሊከፈል ይችላል። አልተካፈሉበትም ማለት የኢትዮጵያን መንግስት፣ የኢትዮጵያን አንድነት ኦሮሞዎች አልነበሩበትም ለማለት ነው። ማን ነው የአፄ ምኒልክ ጄኔራሎች እነማን ናቸው? ስንት ናቸው አማራ ያልሆኑት? ትላልቆቹ ጎበና እነማን ናቸው? የኢትዮጵያን አንድነት እኮ ጎበና ነው እኮ አንድ ያደረጋት ኢትዮጵያን። አፄ ምኒልክ ከመሀል ሆነው አደራሉ እንጂ ኢትዮጵያ አንድነት የመጣው እኮ በጎበና እጅ ነው። ስለዚህ የኢትዮጵያ ዘመን አልነበረችም ማለትና የጎበናን ስም ይህንን ስለሰራ ጎበና ሌላ ስም ለመስጠት የሚቀበሉት ነገር አይደለም። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ያው እንደምታውቁት ንጉሥ ቤቱ ቤተ መንግስቱ የኢትዮጵያ መንግስት ሲጀመር በአረብ ሀገር ብትሄዱ በአውሮፓም ብትሄዱ በየትም ቦታ ስትሄዱ መንግስት የተጀመረው በቤተ ክርስቲያን በኩል ነው፣ በሃይማኖት በኩል ነው የተጀመረው። እና ሳውዲ አረቢያ ብትሄዱ ዛሬው ክርስቲያን ትሩች ሃይማኖት መሪዎች ናቸው ያሉት። ኢራን ሄዳችሁ ብታዩ እንትን ያሉት ውድድር ላይ ገብተው ያሸነፉት ጥምጥማቸውን የደብተራ ጥምጥማቸውን እንዳስተካከሉ ነው። ስለዚህ ይሄ የሃይማኖት የጥንት ሀገር ስትባል ጥንት ሀገሮች በሞላ እንደዚህ ነው አካሄዳቸው። እንዲያውም ኢትዮጵያ ውስጥ በኦርቶዶክሱ መጠንከር የኢትዮጵያን ጥንታዊነት ነው የሚያሳየው። እና ንጉሱን አስምለው አስገዝተው ሃይማኖቱን እንዲጠብቅ አገሪቷን አንድነት እንዲጠብቅ ብለው ነው የሚያነግሱት። ስለዚህ የኢትዮጵያ ቤተ ክርስቲያንና የኢትዮጵያ መንግስት
ሁለቱ እንደ ነፍስና ስጋ ማለት ነበር አብረው ነበር የሚሰሩት እና የጌታቸው መካሻ እና ጌታቸው በጋሻው ሪቮልት ያደረጉት እኮ ያንን እናስቀርና ዴሞክራሲ የሆነ አገር እና ቆም መንግስት እና ቆም ብለው ነው እንጂ ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያንም እንዳለች ሆና ከመንግስት እጅ ውጪ መንግስት አይንካሽ አንቺም መንግስትን አትንኪ ነበር የተባለው። ግን አብዛኛው ኦርቶዶክስ ስለሆነ ገና በዚያው ሜንታሊቲ በዚያው ጭንቅላት ማስተሳሰብ ላይ ስለነበር ህዝቡ አስቸገራቸው፣ ወያኔዎቹን አስቸገራቸው። የትግራይ ህዝብ በጠቅላላ ክርስቲያን ነው፣ በጣም ኦርቶዶክስ አክባሪ ነው። እና እሱን አስቸግሯቸው ነበር እዚያ። እና ያንን ለመቃወም ነው የተነሱት። ይህንን ካላፈረስን ደግሞ ምናልባት የዚያ ቤተክርስቲያን አባል ያልሆኑ ብዙዎች ሊኖሩ ይችላሉ። እነሱ የእነሱ ሁሉ ግፊት ሊኖር ይችላል። እና በዚያ ምክንያት ነው ኢትዮጵያን ለማፍረስና አዲስ ስርዓት ለማምጣት የኦርቶዶክስም እና የአማራውን መምታት አለብን ሲሉ፣ አዲስ ነገር አይደለም፣ ጣሊያኖች ያደረጉት ነው ከአሁን በፊት፣ ሌሎችም ጽፈዋል። ኢትዮጵያን ለማፍረስ ከፈለጋችሁ ቤተ ክርስቲያኗን ማፍረስ አለባችሁ የሚባለው አዲስ ነገር አይደለም። አሀ ይቺ ለካ ጥሩ ዘዴ ነች አልተሰራችበትም ብለው የመጡበት ነው እንጂ ነጻነትና ጎሳ የተባለው ሁለቱ አብረው ሊሄድ እንዴት አድርገው እንደሚሄዱ አላውቅም። በጎሳ ከተመሰረተ በየአካባቢው ስንት ነው ያለን? ሰባት ነው ስንት ነው? አስር ክልል ነው የጎሳ ክልል ያለን በኢትዮጵያ ውስጥ ያለው ሃይማኖት እንትን ኦርቶዶክስ እንትን የቋንቋ ክፍሎች ወደ ከሰባ በላይ ናቸው። ስለዚህ በእያንዳንዱ ክልል ውስጥ እኮ ስትሰጠው ለኦሮሞ ብለህ የከለልከውን ክልል እኮ ለአንተ ግዛበት ስትል እኮ በውስጡ ያሉትን ሁሉ ግዛቸው ማለት እኮ ነው። በዚያ መሰረት የሄደ እንደሆነ በቋንቋ የተከለልን እንደሆነ ውጤቱ ንዑሳኑን መጨቆን ነው። ስለዚህ አብረው ይሄዱ አይመስለኝም። ጎሳና ነጻነት አብረው ይሄዱ አይመስለኝም። አመሰግናለሁ ፕሮፌሰር ጌታቸው። እስቲ ደግሞ ዶክተር ጌታቸው የሚሉትን እንስማ። ዶክተር ጌታቸው አመሰግናለሁ ለጥያቄው። በመጀመሪያ እንዲሁ ባጭሩ ፕሮፌሰር ጌታቸው ኃይሌ፣ እኔ የእርስዎ ተማሪ ነኝ መባሌ ትልቅ ክብር ነው ለእኔ እና እሱም ባይከለክሉብኝ ደስ ይለኛል እና በዛው። ከዛ በተረፈ መጀመሪያ ላይ ሲናገሩ አንድ ይሄ ስለ ኢትዮጵያ ታሪክ ማን ይጽፈዋል? መንግስት እንደሆነ ታሪኩን ለማጥፋት እንጂ ለመጻፍም አይልም። እና አንድ ትልቅ ነው ድርጅት ፈንዲንግ ምናምን አግኝቶ የሚሰራ ብሎ ሀሳብ ፈንጠቅ አድርገዋል። ይሄ በጣም ትክክል ነው። የኢትዮጵያ ታሪክ ብቻም ሳይሆን በብዙዎች ነገሮች፣ በኢኮኖሚው፣ በፖለቲካው፣ በሃይማኖቱ፣ በትምህርቱ፣ በጤናው፣ በእርሻው፣ በምንም የሚገርመው ምንድን ነው? አሁን ስታቲስቲክሱን እንደገና እንዲሁ ካልተቀየረ በስተቀር በውጭ ያሉ ኢሚግራንት ምሁራን ፐር ካፒታ በሚባለው ኢትዮጵያ አንደኛ ናት። በተለይ በዚህ አገር አሁን እንግዲህ ተመልከቱ። ፕሮፌሰር ጌታቸው ራሳቸው እዚህ ናቸው በሴንት ቶማስ ዩኒቨርሲቲ ውስጥ። የትኛው ዩኒቨርሲቲ ውስጥ ነው ኢትዮጵያ ምሁራኖች የሌሉት? ኢቨን እነ ናሳ ውስጥ አሉ፣ በትላልቅ የመንግስት ድርጅቶች ውስጥ አሉ ኢትዮጵያ ምሁራን። ብዙ ትላልቅ እውቅ ሰርጀንስ፣ እኔ በየትኛውም የሙያ መስክ ቢባል ኢትዮጵያኖች የሌሉበት የለም። በአንድ በኩል ይሄ፣ በሌላ በኩል ደግሞ አሁን በጣም እነኚህ ፕሪስቲጂየስ የምንላቸው ከፍተኛ የትምህርት ተቋሞች ዩኒቨርሲቲስ፣ ሃርቫርድ፣ ኤምአይቲ፣ ፕሪንስተን፣ የል፣ ኮሎምቢያ ዩኒቨርሲቲ ኦፍ ሺካጎ ኢትዮጵያኖች በብዛት እየገቡ ነው። ልጆቻችን፣ ወጣት ልጆቻችን ያልተበከሉ በጣም የሚያኮሩ የትምህርት ደረጃ ላይ እየደረሱ ነው። እና እነኚህን ሁሉ ስንመለከት ቅድም ሙያይ ብላለች፣ የጋም መብራት ሆኖ ቀርተዋል ብዙዎቹ። ለምን ከዚህ ውስጥ ለመውጣት መቻል አለብን።
ዛሬ እቺን አገር እየመሩ ያሉ ሰዎችን የትምህርት የእውቀት የልምድ የባህር ደረጃ በመንመለከትበት ሪቶዋል ታደለችም ችሎታ ባላቸው መልካም ነገር ለህዝቡና ለጠቅላላው ለሀገሪቱ የሚያስቡ ታዋቂ ምሁራኖች ባለሙያዎች ሀገሪቱ ውስጥ ለመምራት እድል አላገኙ። ይሄን ለመቀየር መቻል አለባቸው እና እንዴት ሆኖ ነው ሲባል አሁን በቅርብ ጊዜ ዲስከሽን ውይይት ተጀምሯል። በአንዳንድ ዝግ ስብሰባዎች ላይ እንደምንም አንድ የኢትዮጵያ ኖች የምሁራን ማዕከል መከፈት አለበት ተብሎ ሀሳብ ቀርቦ ያ ሀሳብ ድጋፍ አግኝቶ ሰርች ኮሚቴ እንደ የሚባል አይነት ነገር እሺ እነኚህን የተለያዩ የኢትዮጵያ ምሁራኖችን የሚያሰባስብ አንድ ኮሚቴ ተቋቁሟል። እንግዲህ ምናልባት ዛሬ እዚሁ በታዳሚነት ውስጥ ያላችሁ በተለያዩ ሙያ መልክ ያላችሁ ኢትዮጵያኖች እንዳላችሁ ገምታለሁ። ይሄን እንደ ዜና ውሰዱት እና እስቲ ለመገናኘት ሞክሩ። እኔም ልገናኛችሁ እችላለሁ በማውቀው መንገድ ይሄ ማዕከሉን ለማቋቋም ከተነሱት ጋር ላያይዛችሁ እችላለሁ። እና አንዱ የኔ አስተዋጽኦ አትሊስት ይሄ ማገናኘቱ ቢሆን በጣም ደስ ይለኛል። በሁሉም መስክ ያሉ ኢትዮጵያኖች ማዕከል ለማቋቋም የማይችሉበት ምንም ምክንያት የለም። እና ደግሞ አንድ ጥሩ ነገር ዋናው የሚፈለገው ፕሮዳክት የስራው ውጤት ነው እንጂ ስም ላይሆን ይችላል። ብዙዎቻችን እንግዲህ እንዲሁ በፊት ለፊት ወጥተን ምንም ቢባል ከእንግዲህ ስማችን ሊሰረዝ የማይችል ወያኔ ይቅር የማይለን ሰዎች እንኖራለን። ግን ብዙዎቹ የሚፈሩት በስማቸው ጽሁፎች፣ ጥናቶች መውጣታቸውን ነው። እሱ ሁሉ ይጠበቃል። ይሄ አናኒመስ ተብሎ ወይንም ደግሞ ፔን ኔምስ ተብሎ ሊወጣ ሁሉ ይችላል። ዋናው ነገር ጥናቶቹ መውጣታቸው፣ እነኛ ጥናቶች ተሰርተው ለህዝባችን ደርሰው ህዝባችን እንዲማርባቸው ማድረጉ ነው። ስለዚህ እዚህ ውስጥ ያላችሁ እባካችሁን በዚህ እንተባበር። እንደዚህ ሲደረግ ነው አሁን ፕሮፌሰር ጌታቸው ያሉት ማን ይስራው የሚባለውን ነገር ለማቅለል የምንችለው። ማን ይስራው? ይሄ መንግስት ታሪካችንን ነው የሚያጠፋው እንጂ አይረዳንም። አሁን እዛ እኔ ዶክመንቶቹ ዛሬ ይኑሩ አይኑሩም አላውቅም። እና ካድሬዎች ናቸው አስተዳዳሪዎቹ የዛ ኢትዮጵያን ስተዲስ ሴንተር። እና እውነተኛ ዶክመንት ሰነዶቻችን ቢጠፉ ሊደንቀን አይገባ። እና ይሄን ልበልና ከዛ እኔ የመጀመሪያዎቹን የሁለቱን ጥያቄዎች የኢትዮጵያን ታሪክ እና የሃይማኖት ጉዳይ ውስጥ ምንም አልገባም። ከፕሮፌሰር ጌታቸው የሰማችሁትንም እሱንም ከተረዳን ትልቅ ነገር ነው እና በቂ ነው። እና ግን ለማለት እንዲሁ ለማለት አሁን ጥያቄውን ስሰማ ይሄ ታሪካችን ከመቼ ነው የሚለው ሲነሳ እንዲሁ አንድ ነገር ትዝ አለኝ። ትናንትና ነው የሆነው በዚህ ባለሁበት ትምህርት ቤት የሰርች ኮሚቴ መምህራን አስተማሪ የመቅጠር ኮሚቴ ውስጥ ነበር። እና ከብዙ ያው ተወዳዳሪዎች ውስጥ እንግዲህ ያው የመጨረሻ አንድ ሰው ያገኛል። እንዳጋጣሚ ሆኖ አንዲት ከዩኒቨርሲቲ ኦፍ ሉዊዚያና ኒው ኦርሊያንስ የተመረቀች ወጣት የትሪኒዳድ ኤን ቶቤጎ የዛ ሀገር ወጣት ሴት ናት። እኔ አላወቅኩም። ይሄ አክሰንቱ ምኑም የለም፣ ደንበኛ የአሜሪካ አክሰንት ነው። ከእንግሊዝኛ ከአነጋገሯ ለመገመት አልቻልኩም። እንዲሁ አንዳንዴ እንግዲህ ከኒው ኦርሊያንስ ስለሆነ የዛ አካባቢ ልዩ አክሰንት ነበር የመሰለኝ። እና ምንም ለካስ እሷ ጌታቸው እና በጋሻው ይህን የኢትዮጵያዊ ስም መሆኑ ታውቃለች። ከአሁን በፊት ያ ብዙ ኢትዮጵያኖችን አይታለች። እና ነገሩ ሁሉ አልቆ በቃ ኮንግራጁሌሽንስ ተብላ ስራዋ ሲሰጣት ወደ ጎን ወሰደችኝና አንተ ኢትዮጵያዊ ነህ አይደለም ወይ አለች።
አዎ አልኩ ትንሽ ደንገጣኩና እንደ ብሪጀት ነው ስሟ ብሪጀት የምትባል ኢትዮጵያዊ ልጅ ና እንደው ስለዳር ጊዜ አይ ጌታቸው የሚባል ጓደኛ ካሁን በፊት ነበረኝ ማውቀው ኢትዮጵያዊ እና በጣም በአገሩ በታሪኩ የሚኮራ ነው ባይገርምህ እኔ ራሴ ትሪኒዳድ እና ቶባጎ ሆኜ የሚሄድበት ቤተክርስቲያን የኢትዮጵያ ኦርቶዶክስ ቤተክርስቲያን ነው ብላ አስደነቀችኝ ገረመኝ ስትል እና ከዛ ተነስታ ስለ ኢትዮጵያ ገናናነት ስለ ኢትዮጵያ ታሪክ ብዙ ማውቋን ስትነግረኝ በልቤ ውስጥ የተሰማኝ እና እንግዲህ የኛ ከዛ ያወራን ምን ይላል ይሄ ካሁን በፊት እሷ የምታውቀው ሌላ ጌታቸው ነው እሱም የሚላት እኔ ለፈረንጆቹ ምነግራቸው እናንተ ኬቭ ኬቭ ጉድጓድ አይደለም ኬቭ ባምዴ አሁን እሱ እንዳይጠፋኝ ውስጥ ስትኖሩና ሃይማኖት የለሽ ፓጋንስ ስትሆኑ እኛ ዋው ዋሻ ውስጥ ዋሻው ስትኖሩና ሃይማኖት ቢሶናችሁ ያላችሁ እኛ ግን ስልጣኔና ሃይማኖት የነበረን ህዝብ ነን ይያለ ሲናገር ትዝ ይለኛል ብላ የበለጠ ደስ አለኝ። ታሪካችን እውነት እንኳን እኛ ቀርተን ሌሎች በጥቁርነታቸው ታሪክን አይተው ለመማር ማነው በዛ ለመኩራራት የሚፈልጉ አገራችን ነው የሚመለከቱትና እኛ ደስ ሊለን ይገባል። እና ይልቅ አሁን ወደዚህ ዝምታው ከየት መጣ የሚለው ወደ አቶ ቴዲ ጥያቄ ሊሄድ ይሄ የሁላችንም ጥያቄ ነው። ለዚህ መልስ ደግሞ ብናገኝ በጣም በጣም ትልቅ ነገር ነው። እንደዚህ ጊዜ በወያኔ ስር የደረሰብን መዋረድ መናቅ እና ግፍና በደል በታችንም ያየን አይመስለኝም ካሁን በፊት። ያለፈው የደርግ መንግስት ገዳይ ነው በዳይ ነው ብሎ ብለን ልናማረር እንችላለን። ግን በኢትዮጵያዊነት ላይ ያልተነሳ መንግስት ነው። ኢትዮጵያዊነትን ከፍ አድርጎ ለመሄድ የፈለገ መንግስት ነው እንጂ ኢትዮጵያን ለማዋረድና ለማንቋሸሽ ታሪካችንን ለማጥፋት የፈለገ አልነበረም። እና የዛሬው ያለው መንግስት ከመግደሉም ከመጉዳቱም ሳይቦዝን ከዛ በንቀት የአገራችንን መሬት እያነሳ ለውጪዎች ይሄ ነው በማይባል እኔ እሱ በድብቅ የሚያገኘውን ጥቅም አላውቅም። አሁን በዚህ በጋምቤላ አካባቢ እና በደቡብ የኢትዮጵያ ግዛቶች የመሬትን እንደዛ አድርጎ ሲሰጥ ምዕራባዊ ድንበራችንን ቆርሶ ደስ እስካለው ድረስ ከላይ ከሁመራ ጀምሮ ጎንደርን ወስዶ ጎጃምን አልፎ ወለማና ጋምቤላ እስኪስ ደርስ ድረስ ለሱዳን የሰጠን መንግስት እንደ የጠቀሱትን ደግሞ የባህር በራችንን አግዶ ነስቶን አንቆን ያለን መንግስት በራሳችን ላይ ያስቀምጠን ህዝባችንን በፈለገው እንደፈለ እስላም ወንድሞቻችን ከሌሎች ኢትዮጵያውያን ወይ ክርስቲያን ወንድሞቻቸው ጋር አንድ ለመሆን እንዳይችሉ በመሃል ኤክስትሪሚዝም እያመጣ ሌላ ባንዲራ እያስገባ እየቆሰቆሳቸው እየገደላቸው የበለጠ እያከረሩ እንዲሄዱና ኢትዮጵያ ለዘላለም ተከፋፍላ ህዝቡ ተጠላልቶ እንዲኖር የሚያደርግ መንግስት ተሸክመን ዝም ብለን ስንቀመጥ ይገርማል። ኬት መጣ ያ የነበረው ጀግንነት የጠፋ የሚለው ጥያቄ በጣም ትልቅ ጥያቄ ነው። እና እንግዲህ በርግጥ ከዚህ ከወያኔ በፊት በነበረው ስርዓት ውስጥ የነበረው ፖለቲካ በጣም ከባድ ነበር። ብዙ ግድያዎች እና አለመተማመን መጠፋፋቶች የነበሩበት እና ያ ምናልባት ሰቅጠጥ ሊያደርግ ይችላል። ግለዛም ደግሞ ወሰን ሊኖረው ይገባል። ወሰን ሊገባል ሊሚት ሊኖረው ይገባል። እና እንደገና በቀደም ዕለት ሐሙስ ዕለት ዶቼ ቬሌ ላይ እኔ አቶ ቡልቻ ደመቅሳ እና የዚህ የጠቅላይ ሚኒስትሩ የአቶ ኃይለ ማርያም ደሳለኝ ቃል አቀባይ አቶ ጌታቸው ረዳ የሚባሉ
ቀርበን ነበር በዚህ ወርልድ ባንክን መረመራቸዋለሁ አይደለም አንመረመርም የሚል ነው የሁለቱ የውሸት አጠቃራ በዛ ላይ ይሄ ከዛ ከመንግስት በኩል የመጣው ሰውዬ ንቀቱ እና አነጋገሩ ጸያፍ የሆነ ገና ጠያቂዋን ሄዶች የቤለኝ ጠያቂ ገና ጥያቄውን ስትጀምርና እድሉን ስትሰጠው ጥያቄ ከመጀመር ከማስቀመጥሽ በፊት ፋክቱን ነው ማወቅ ያለብሽ ብሎ ገና በስድብ የጀመረ ሰው እና እኛ ለምንናገረው ይሄ ምንም ክርክር ነገር አይደለም መፈክር ማሰማት ምናምን እያለ በወጉ እንኳን ለመናገር የማይችል ይሄ እን አይነት እብሪ ያላቸው ሰዎች አገራችንም ሲገዙ በዚህ የማንነሳ በዚህ የማንቆረቆር በዚህ አንድ ሆነን ለመቆም አለመቻል እና የበለጠ እየተከፋፈልን እንግዲህ ለመከፋፈል ምክንያት ሊኖር ይችላል ግን ያን እነኛም ምክንያቶች ደግሞ በጋራ አስተን እንደገና ወደ አንድነት ለመምጣት የማንችልበት ነገር የታሪክ እንቆቅልሽ ይሆናል። አይ ሆፕ ይሄ ነገር እየተቀየረ ይሄዳል። መቼም በተስፋ ነው ለማለት የሚቻለው እና ድርጅቶችን በተለየ ድርጅት መሪዎች ከጊዜው ጋር የሚራመዱ እና የማይራመዱ ራሳቸውን አውቀው ምናልባት ጊዜው ያለፈባቸው ቦታውን እየለቀቁ ጊዜውን ለሚረዳው ትውልድ እያስረከቡ በመልካም በመከበር እያስረከቡ እነሱም በአማካሪነት እያገለገሉ ሊሄዱ እንዲችሉ ራሳቸውን ቢያደርጉ ምናልባት የድርጅቶች አንድነት ይመጣና ያው አይቀሬው የሚሆነው። ዶክተር ጌታቸው አንዴ የተናገሩት ነገር ፍላግሺፕ ሆኗል ሁሉንም ሞከር ነው የቀረን ክተት ብቻ ነው ያሉት እና እኔ በደንብ አስታውሳለሁ አለ። እንግዲህ በዛ የኢትዮጵያ ህዝብ ለመነሳት የሚችል ይመስለኛል። በርግጥ አገር ቤት ውስጥ ያለው ታምቆ ያለው ማግሮምሮምና የመነሳት ፍላጎት ከፍተኛ ነው። ይሄንን የሚቆሰቁስና ህዝቡን በወሮምታ በአንድነት በአንድ ጊዜ በሁሉም ቦታ ለማነሳሳት የሚቻልበትን መንገድ የሚያውቁ ድርጅቶችና መሪዎች እናገኛለን ብለን ተስፋ እናደርግ በሚል እንግዲህ ላቁ። አመሰግናለሁ። በጣም አመሰግናለሁ ዶክተር ጌታቸው በጋሻ። በጣም በጣም ከልብ አመሰግናለሁ። የኢትዮጵያ አምላክ ይጠብቆት። አሁን ወደ ፕሮፌሰር ጌታቸው ልሂድ። ፕሮፌሰር ጌታቸው ይሄ ጥያቄ የሚመለከተው እርስዎን ነው። ሎቢ ላይ የሚጽፍ ማይክ መያዝ የማይችል ቅይጥ የሚባል ጥያቄ ያቀረበው ነው። ሰሞኑን በዚህ በእስልምና ሃይማኖት ተከታይ ወገኖቻችን የሚያደርጉትን እንቅስቃሴ ወያኔ ለክርስትና ሃይማኖቶች ማስጠንቀቂያ እየሰጠ ነው። ይሄው እስልምና ሃይማኖትን ለማንገስ ተነስተውባችኋል እያለ እያስፈራራ ነው። እውነት ከታሪክ የእስልምና ሃይማኖት ተከታይ ኢትዮጵያውያንና የክርስትና ሃይማኖት ተከታይ ኢትዮጵያውያን ይህን ያህል የመፈራራት ባህሪ አለ ወይ? እርስዎ እስከሚያውቁት ድረስ ወይስ በአንድነት ነበር ሲኖሩ የነበሩት? ይሄ ማስፈራሪያ የሚሰራ ይመስልዎታል? ነው ጥያቄው። አመሰግናለሁ ፕሮፌሰር ጌታቸው። እሺ አመሰግናለሁ። ማንኛውም ፕሮፓጋንዳ እነ ደረጃም ቢሆን ሊሰራ ይችላል እና እንደ ያለውን ፕሮፓጋንዳ በቀላል ልናየው አይገባም። ነገር ግን እኔ እንደማስታውሰው ከአለፈው ከ16ኛው መቶ ዓመት የጦርነት በኋላ በእስላሞችና በክርስቲያኖች መካከል አንዳችም ነገር ሰምቼ አላቅም ወይንም ደግሞ ተጽፎ አላየሁም። እንዲያውም በሰላም ነበር የሚኖሩት። እንዲያውም የውጭ ጠላት ሲመጣ ሁልጊዜም አብረው ነበር የሚቋቋሙት። ስለዚህ ይሄ የሚነገረው ሁለቱም ክርስቲያኖቹም እስላሞቹም ፕሮፓጋንዳ መሆኑን ማወቅና ያንን እሳት የተጫረ እሳት ማጥፋት የራሳቸው ግዴታቸው ነው። ሁለቱ አብረው መገናኘት አለባቸው። ሁለቱም ምክንያት መስጠት አያስፈልጋቸው። ምክንያት ማለት አንዱ ሌላውን ሄዶ የተነቆሰ እንደሆነ ያው አላልኳችሁም ወይ ይላል
እና ስለዚህ እስላሞቹም ለወያኔዎች ምክንያት መስጠት የለባቸውም እንደምሳሌ አድርጎ የሚወስደው እንደ ቤተክርስቲያን እንደማቃጠል ክርስቲያን እንደማረድ ያለው ነገር ታቱም ኦርቶዶክሶቹን ሊያስነሳቸው ይችላል ክርስቲያኖቹን ሊያስነሳቸው ይችላል እና ይሄንን ሁለቱ ማሰብ አለባቸው በሃይማኖትና መንግስት ወይንም ህዝብ ባልንበት ጊዜ ብዙ ነገሮች ነው አብረን ማየት ያለብን አንደኛ መንግስት በሃይማኖት ውስጥ ይገባሉ ወይ ሃይዌይስ ሃይማኖት ደግሞ በመንግስት ውስጥ ይገባሉ ወይ ይሄ አንዱ ነው ሁለተኛው ደግሞ ህዝብና ህዝብ ለህዝብ እንዴት ነው ግንኙነታቸው መንግስት የሚያደርገውን ተጋድሎ አብረን መታገል አለብን ኦርቶዶክሶቹ እንዳይነኩ መላ ኢትዮጵያ መነሳት አለበት እስላሞቹ እንዳይነኩ መላ ኢትዮጵያ መነሳት አለባቸው በመንግስት በኩል ማለት ነው መንግስት ደግሞ ሃይማኖት ወገኖች ደግሞ መንግስት ላይ እንዳይገቡ ሁሉም አብሮ መነሳት አለበት ዋናው ግን ዋናው በህዝብና ማለት ያለውን ነው እሱን መጠበቅ ያለባቸው ሁለቱ ወገኖች ናቸው እንዲያውም በየጊዜው እየተገናኙ የሃይማኖት መሪዎች በሞላ እየተገናኙ በሰላም የምንኖርበትን መንገድ መነጋገር አለባቸው ለይሄ የሆነ እንደሆነ ወያኔ ሊያሸንፍ አይችልም ፕሮፓጋንዳውም ሊሰራ አይችልም ሊሰራ የሚችለው እኛ ያዳመጥነው እንደሆነ ነው እና ለዚያ ደግሞ ምክንያት መስጠት የለብን መጠንቀቅ አለብን እንደሱ ካደረግን ወይ ምክንያቱም እንዳልኩት ከ16ኛው ጦርነት በኋላ ሁሉም አብሮ ነው እንደ ወጀ እስላሙ ፉክራ እኮ ቤተክርስቲያን ሄዶ ነው ስለምንም ይውለውና ስለማርያም ስለወላዲተ አምላክ ሲውልና የሰበሰበውን ገንዘብ ሲሄድ ቤቱ ሲሄድ ያንን የክርስቲያን ታቦት ያነሳውበትን አፌን ማጠቢያ ውሃ ስጭኝ ብሎ ባለቤቱን ውሃ ተቀብሎ አፉን አጥቦ ነው የሚገባው እና አብረው ነበሩ በፍጹም አጼ ምኒልክ አመልህን ምንድነው አመልህን በጉያ ያ እንዳለ የቆየ ነው አሁን እንደገና ሊቀሰቀስ ይችላል ወያኔ ተከታይ አግኝተው ነበረ እና ኦኤልኤፍም ተከታይ አግኝቶ ነበረ እስከ ጊዜው ድረስ ቢሆንም ይህም ደግሞ እንቅስቃሴ ተከታይ ሊያገኝ ይችላል ነገር ግን ሁለቱ ወገኖች መነጋገርና ያንን ማሳፈር አለባቸው አመሰግናለሁ ፕሮፌሰር ጌታቸው ከልብ ነው የማመሰግነው እንግዲህ የሚከተለው ጠያቂያችን አቶ ዘያፍ ነው ፕሮፌሰር ጌታቸውና ዶክተር ጌታቸው እንኳን እዚህ ቤት በሰላም መጣችሁልን ከፍተኛ ትምህርት ነው ያገኘሁት እኔም በድሜ ስለምጋራ ግብረ ገብነትን እየተማርን ስላለን ፕሮፌሰርን የምጠይቀው ምንድነው ይሄ ወጣት ትውልድ ከኔ ጀምሮ ልበል እኔም ራሴ የተማርሁት ታሪክን ከአጼ ቴዎድሮስ ከቀዳማ ኃይለ ሥላሴ በሚለው ነው የዛ ሁኔታ አጻጻፍ ትክክል ነው ትክክል አይደለም ሌላ ጉዳይ ነው አሁን እኔ ፕሮፌሰርን የምጠይቀው ይህ ትውልድ በተለይ 30ዎቹና 40ዎቹ መካከለ ያለ ትውልድ ታሪክን ከማን ይማር ከየት ይመነፍስ አድን ይህን መጻፍ አንብብላችሁ የሚጠቁሙን ነገር አለ ወይ የሚል ነው እኔ ለምን ታሪኮች ጻፊዎች ታሪክ ጻፊዎም ሁሉም የጥቅም ጉዳይ ሆነ የገንዘብ ጉዳይ ሆነ የእንጀራ ጉዳይ ሆነ እንጂ የአገርን ታሪክ የሚያስጨብጠን ስላጣን ይህን ጉዳይ ይህን ብታነቡ ታሪካችሁን ታቃላችሁ የሚሉን ካሉ ቢጠቁሙን ነው ፕሮፌሰር ጌታቸውን መጠይቀው ሁለተኛ ጥያቄ አሁንም አጽር ግልጽ አደርጋለሁ ዶክተር ጌታቸው በጋሻው በእውነት አሁንም የኢትዮጵያ አምላክ ይጠብቆ አስተማሪውን ያለው ታክብሮት ከፍተኛ ነው ይሄንን ነው እኛ መማር ያለብን በጣም ነው ደስ ያለኝ እንባዬ ነው የመጣው በእውነት ሁለታችሁስትም ስትከባበሩ እና ይሄ ባህላችን ይዳብርላለሁ ከዚህ ባሻገር እርሶን ልጠይቅ ያቀርኩትን ጠቆም አድርገውልኛል እኔ እርሶን የመሰሉ ምሁራን በዓለም ውስጥ ተሰራጭተው ይገኛሉ ኢትዮጵያ ችግር ላይ ትገኛለች ይህ ምሁራን ለምን አይነሳምና
አይደርስላትም ለማለት ፈልጌ ነበር። አሁን አንዳንድ ጥቆማዎችና የብስራች ጠቁመውናል። በጣም ነው ደስ ያለኝ። ግን እውነት ይሄ ጥቆማ ለዚህ ትውልድ በዚህ ትውልድ በተለይ ባሁን ለወያኔ ጊዜ ይደርሳል ብለው ያስባሉ ወይ? ለምን ጠፋችሁ ምሁራን ለምን አትነሱም የሚል ጥያቄ ላቀርብ ነበር። እየተነሳን ነው እንደውም እዚህ ቤት ያላችሁ ሁሉ ተከተሉ ምለውናልና ይህ ጉዳይ አሁን ለወያኔ ችግር ይደርስልናል ወይ? ምሁራን በሙሉ እንነሳ ኢትዮጵያውያን የሆነ ምሁራን ሁሉ ይነሳል ወይ ባሁን ጊዜ የሚል ሐሳብ ነው ያለ። ሐሳብ ሳይሆን ጥያቄ ነው ያለኝ። እውነት ይህ ጉዳይ ለዚህ ችግር ለዚህ ለአሁኑ ችግር ሊደርስልን ይችላል ወይ የሚል ነው ዶክተር ጌታቸውን የምጠይቀው። እንግዲህ ቅድም ከጠቆሙን ላይ እንደው ሰፋ አድርገው በተስፋ ቢገልጹልኝ ነው። አመሰግናለሁ። አመሰግናለሁ አቶ ዘያፍ። እንግዲህ የመጀመሪያው ጥያቄ ያው በእድሜም በአስተማሪነትም አንጋፋ ለሆኑት ለፕሮፌሰር ጌታቸው ኃይሌ ነው። ፕሮፌሰር ጌታቸው ኃይሌ ጥያቄውን እንደሰሙ እርግጠኛ ነኝ። እስቲ መልሶን ይስጡ። የኢትዮጵያን ታሪክ ለማንበብ የፈለገ በእውነት ብዙ መጽሐፍት አሉ። ዶክተር ስርጉ የጻፈው አለ። ቅድም ዶክተር ጌታቸው አንስቶት ነበረ። የዶክተር ስርጉ ታሪክ መጽሐፍ አለ። ከዚያ ቀጥሎ ደግሞ የዶክተር ታደሰ ታምራት መጽሐፍ አለ፣ ቸርች አንድ ስቴትን ኢትዮጵያ የሚለው። ከዚያ ደግሞ የሱዊን ሮቢንሰን መጽሐፍ አለ። እሱም ደግሞ ምንድን ነው ሰርቫይቫል ኦፍ ኢትዮጵያን ኢንዲፐንደንስ የሚላል። እነዚህ ሁሉ እንደገና ታትመዋል። አሁን በፊት እንዳጋጣሚ እንደተናገርኩት የአዲስ አበባ ዩኒቨርሲቲ ምሁራን፣ የታሪክ ክፍል ምሁራን ተሰብስበው የኢትዮጵያን ታሪክ እንከፋፈልና እንጻፍ ብለው ተስማምተው የመጀመሪያውን ክፍል ዶክተር ስርጉ እንዲጽፍ፣ የሚቀጥለውን ክፍል ዶክተር ታደሰ እንዲጽፍ፣ የሚቀጥለው ደግሞ ዶክተር መርድ ወልድ አረጋይ እንዲጽፍ፣ ቀጥሎ ደግሞ ያለውን ራሱ ስቬን ሮቢንሰን እንዲጽፍ ተስማምተው እነዚህ ሁሉ ተጽፈዋል። የዶክተር መርድ ወልድ አረጋይ መጽሐፍ ብቻ ነው እስካሁን ሳይታተም የቀረው እንጂ ሌሎቹ መጽሐፍ ታትመዋል። እነዚህ ደግሞ እኔ ሁልጊዜ ጠረጴዛ ላይ ናቸው ያሉት። አንዳንድ ችግር በገጠመኝ ቁጥር ትዝ ሲለኝ የእነሱን አገላብጬ ሌላውን ደግሞ ያለው። ከዚያ ደግሞ የክቡር አቶ ተክለ ጻድቅ መኩሪያ በአማርኛ የጻፏቸው ከስር ጀምሮ በጣም በሰፊው ጽፈዋል። እሳቸው የመጀመሪያው አስተማሪያችን ናቸው። የእሳቸው መጽሐፍ ከስር ጀምሮ የተጻፉ ናቸው። እነሱን ማንበብ ያስፈልጋል። በዚያ ላይ እንግዲህ የአባባሪ ድርሰቶች ብዬ የጻፉትንም አሁንም ያልተሸጡ ጥቂት ኮፒዎች አሉ። የሚፈልግ እነሱንም ማንበብ ይችላል። እና የመጽሐፍ ችግር የለም። አንዱን መጽሐፍ ባነበብን ጊዜ ሌሎቹ ሁሉ ምንጮች በስሩ ተዘርዝረው ይገኛሉ። አሁን ደግሞ የጀርመን ሃምቡርግ ያለው የጀርመን ቤተ ዩኒቨርሲቲ ኢንሳይክሎፒዲያ ኢትዮጵያ የሚል አውጥቷል። የኢትዮጵያ ኢንሳይክሎፒዲያ አራት ቮሊዩም ወጥቷል። አሁን አምስተኛውና የመጨረሻው ቮሊዩም ጽፈዋል። የኢትዮጵያን ታሪክ በእያንዳንዱ እየዘረዘሩ የሰዎችን ስም እያነሱ የቦታዎችን ስም እያነሱ የጦርነቶችን እያነሱ በዝርዝር ጽፈዋል። በስሩ ላይ ደግሞ ሪፈረንስ አለ። ለመማር የፈለገ በእውነቱ አይደለም የመጽሐፍ ችግር አለ አይደለም። አሁን እንደምን አድርጎ ለህዝብ እንደሚደርስ ለማድረግ ነው እንጂ የመጽሐፍ ችግር ያለ አይመስለኝም። እና በዚህ ላቁመው ለጊዜው። ቅድም አሁን ወደ ዶክተር ጌታቸው ነው የምንሄደው፣ ግን ቅድም ዶክተር ጌታቸው ሲያነሳ አንድ ነገር ትዝ አለኝ። የኢትዮጵያ ሊቃውንት፣ የኢትዮጵያ ምሁራን፣ ዩኒቨርሲቲዎች ሁሉ አሉ ያለው ምናልባት ብዙዎች የጌታቸው ጓደኛ የሰራውን ትልቅ ነገር አልሰማችሁ እንደሆነ የኦባማ የፕሬዚደንት ኦባማ የአዲስ የወጣው የሕክምና አዲስ የወጣው ሀሳብ ምንድን ነው የሚባለው ኦባማ ኬር ነው ያሉት የሚለውን የተቋቋመው ዳኛው የተቋቋመው ይሄ ነገር እንደሚሰራ የዶክተር ብርሃኑ
ጥናት ያሳያልና ይሄ ነገር የሚደገፍ ነው ብሎ ነው ዳኛው ያወጣው። እና ይሄ ዶክተር ብርሃኑ የጌታቸው ጓደኛ ነው፣ የኔም ወዳጄ ነው። ብርሃኑ ማን ይባላሉ? ያባታቸውን ስም ቢጨምሩ ብዙ ብርሃኖች ስላሉ። ብርሃኑ አለማየሁ ስታቲስቲሽን ነው። እና ዶክተር ጌታቸው ታስታውሳለህ አይደለም? እና አንተ ትጨምርበታለህ በሚቀጥለው። እና ብዙዎች አሉ ማለት ነው እዚህ ሀገር በየቦታው በየጥናቱ በየዩኒቨርሲቲው ያሉ ብዙዎች ኢትዮጵያውያን ወደ ሀገራቸው ሊገቡ ቢፈቀድላቸው ብዙ ስራ ይሰራሉ። አንድ ሌላ ደግሞ ቀልድ ይሁን እውነት የሰማሁት ታሪክ አለ። የአፍሪካ የኢኮኖሚ ጥናት ጓዶች በየሀገሩ ከናይጄሪያ፣ ከዩጋንዳ፣ ከየቦታው እንግዲህ ከአፍሪካ ሀገር አንድ ቦታ ስብሰባ ያደርጋሉ እና ፈረንጆችም አሉ እዚያው። እና አፍሪካውያኖቹ ከየቦታው የመጡት ከየሌላው ሀገር የመጡት በአንድ ቋንቋ ይነጋገራሉ። በኋላ አንዱ ፈረንጅ እዚያ ያለው ምን አለ፣ እንዴ አፍሪካ የራሱ ቋንቋ አለው እንዴ? እንዴት ነው ሁላችሁም ከየቦታው የመጣችሁት የምትነጋገሩት በአንድ ቋንቋ? በምን ምክንያት ነው አለ። ይሄ አንተ ናይጄሪያዊ ነህ፣ አንተ በደቡብ አፍሪካዊ ነህ፣ አንተ ዩጋንዳዊ ነህ፣ አንተ ታንዛኒያ ነህ፣ እንዴት ነው አንድ ቋንቋ የምትነጋገሩት? አፍሪካ የራሷ ቋንቋ አላት እንዴ ብሎ ይጠይቃል። እና ለካ እነዚህ ሁሉ ተበትነው ኢትዮጵያውያን ናቸው በየቦታው ሆነው እዚያ ስብሰባው ላይ ተገናኝተው ሌላ ሀገር እየወከሉ እዚያ ተገናኝተው ሲጫወቱ ሰምቷቸው ነው። እና በየሀገሩም ተበትነዋል ሀገራችን ትተው ማለቴ ነው። አመሰግናለሁ ፕሮፌሰር ጌታቸው ኃይሌ። እና አመሰግናለሁ አሁን ፕሮፌሰር ጌታቸው የጠቀሷቸው ሰዎችና ሁኔታ ሪሊ ብዙ ስሜትንም ያመጣል እና ከዛም አልፎ ያስለቅሳል። አሁን ያሉት በአፍሪካ ውስጥ በዚህ በፋይናንሻል ኢንስቲትዩሽንስ ውስጥ በኢንሹራንስ በመንግስት የኢኮኖሚ ክፍሎች ውስጥ የሚሰሩት በአብዛኛው ኢትዮጵያኖች ናቸው። ደቡብ አፍሪካውን በጣም እየተጠቀመች ነው በኢትዮጵያን ፕሮፌሰሮች። ቦትስዋና የእነሱ የፋይናንስ ሚኒስተር ሆኖ የሰራ ሚኒስተር ሳይሆን ኃላፊ ሆኖ የሰራው ኢትዮጵያዊ ነው፣ ዶክተር ታዬ። ዶክተር በፈቃዱ ደግፌ የእሳቸው ወንድም የናሚቢያ የሴንትራል ባንኩ አስተዳዳሪ ናቸው። ብዙ ለመውረድ ይቻላል እና ብዙ ለማለት ወርልድ ባንክ በምትወጡበት ጊዜ ስማቸው አይነሳም እንጂ አሁን በቅርብ ጊዜ ከወጡ በኋላ ብዙ የሚናገሩትን እንደነ ዶክተር አክሎግ ቢራራን ሁሉ ታያላችሁ። ብዙ ኢትዮጵያን ኤክስፐርቶች በዩናይትድ ኔሽንስ በወርልድ ባንክ ውስጥ ሁሉ ይሰራሉ። ኢትዮጵያ በጣም በጣም የታደለች ናት ምሁራኖችን በማፍራት። ግን ኢትዮጵያ ደግሞ የተበደለች ናት ምሁራን ተመልሶ ለሀገራቸው በመርዳት። እኔ ሁል ጊዜ የምናገረው ነገር አለ። በቀደማዊ ዕለት የፖለቲካ ጥገኞች ራሳቸው ፕሮፌሰር ጌታቸው አንድ ናቸው ምስክር ሊሆኑ የሚችሉ ወጥተው በትምህርት በስኮላርሽፕ ወጥተው ውጭ አሜሪካ እና አውሮፓ ተምረው ዋናውን የዚህ የዶክተራል ፕሮግራሙን ፈተናዎች የጽሁፎቹን እና የፈተናዎቹን ጨርሰው የዲሰርቴሽን የሚባለው አለ እሱን ለማሰራት አፕሩቭ ካስደረጉ በኋላ ማለት ነው በቃ ወደ ኢትዮጵያ ነው የሚመለሱት። ሳይጨርሱ ሄደው ኢትዮጵያ ውስጥ ነው ሰርተው የሚልኩት ዶክትሬታቸውም ገብተው የሚያገኙ እና የኢትዮጵያ ምሁራን አገራቸው ገብተው ለመስራት እድሉ በጣም ከፍተኛ ነው። ግን ፍላጎታቸው ደግሞ የባሰ ነው። በዚህ ረገድ አሁን ፕሮፌሰር ጌታቸው መታፈሪያ የሚባሉ አሉ እዚህ ሜሪላንድ። እሳቸው በዩኤን ተደግፈው የሰሩት ሪሰርች የሚያመለክተው ነገር ምንድን ነው? 88% ኢትዮጵያ ምሁራን ወደ ሀገራቸው ተመልሰው ለመግባት ይፈልጋሉ። የሚፈልጉት ሴኪሪቲ ደህንነትን ብቻ እንዲረጋገጥላቸው ነው። ይሄ በጣም የሚገርም ነው እና
ኢትዮጵያኖች አገራቸው ወደዋል ለቀቁም ተገደው ነው ለቀው ወደ ውጪ ግን እዚህ ውጪ ካሉ እነሱን ያስገደደው ሁኔታ እንዲጠፋ እንደምንም ብለው መታገል አለባቸው ይሄንን ስለ እንግዲህ ቆይቻለሁ እኔ አንዳንዴ እንደ ቁራ ዝም ብሎ ለጥቂቶቻችን ብቻ የምንጮህበት ሁኔታ መኖር ያለበት አይመስለኝም አቶ ዚያፍስ ለጠየቁት ጥያቄ አመሰግናለሁ ለወያኔ ይደርስልና ነው ያሉት ጥያቄውም አሳቀኝ እኔ እንግዲህ ምን እናውቃለሁ ጥሪው ቀርቧል ጥሪውን ያቀረቡ ሰዎች አሉ ለዛ በምን ያህል ጊዜ እነኚህ ኢትዮጵያ ምሁራኖች መልስ እንደሚመልሱ ግን እንዲሁ ለርሶ እንደ ምሳሌ እንደ ናሙና ለመግለጽ ምፈልገው ለመንገር ምፈልገው ግን በብዙ ኢትዮጵያኖችም ያወቁት አይመስለኝም ግን ለማስተዋወቅ ሞክረን ነበር አንድ ጊዜ ኢኮኖሚስቶች የኢትዮጵያ ኢኮኖሚስቶች ለማሰባሰብ ሞክረን ነበር በዚህ በምዕራብ በአሜሪካ ውስጥ ባለ ነው ብቻ አንድ ተቋም አቋቁመን ነበር ይሄኛውም Ethiopian Development Policy Focus Group EDPFG የሚባል ይሄ የተቋቋመው ወያኔ መንግስት offensive በጣም ከፈተ ከዚህ የአባይ ግድብ መስሪያ ገንዘብ መሰብሰቢያ ዲያስፖራውን መሰብሰብ አገር ቤት ገብቶ ኢንቨስት እንዲያደርግ ማድረግ ብሎ ብዙ መልክተኞችን በሚልክበት ጊዜ ይሄ መንግስት ሰውን እያሳሳተ እያጭበረበረ ብዙ ገንዘብ ሊያስገባ ነው ኢትዮጵያኖች ሀገራቸው ገብተው ኢንቨስት ማድረጋቸው ጥሩ ግን እንደዛ አይደለም እንደዚህ ኢንቨስት ለማድረግ የሚችሉትም በተወሰነ ደረጃ ነው ሊሚቴሽን አለበት ከዛ በላይ ግን አሁን ልብ በሉና እስቲ የምታውቋቸውን ኢትዮጵያኖችን አስቡ አገር ገብተው ኢንቨስት ያደረጉ ሰዎች የዘላለም ባሪያ ነው የሆኑት ለወያኔ እንዴት ብትሉ ኢትዮጵያ ውስጥ ገብቶ አንድ ሰው ቤት ከሰራ ወይም አንድ የንግድ ተቋም ካቋቋመ ወይም አንድ ነገር ብቻ ገንዘብ ወስዶ ኢንቨስት አደረገ ከተባለ ከዛን ቀን ጀምሮ አፉን ነው መዝጋት ያለበት ወያኔ ምንም አይነት በደል በኢትዮጵያ ላይ ያምጣ ለመናገር አይችልም ለምን ከተባለ ያው ሄዶ ኢንቨስትመንቱን ሊያጣ ነው ማለት ነው አንድ ይሄ ነው ከዛ በተረፈ በዚህ ይሄ እንግዲህ ሌላኛው በዚህ በታክሱ በምኑ ወያኔን ያው እነሱ እየሰረቁ ወደ ውጭ የሚያወጡት እንግዲህ አሁን ደግሞ ይሄንን ለፈጠረ አይደለም ግሎባል ፋይናንሻል ኢንቴግሪቲ የተባለው እስከ 11 ቢሊዮን ዶላር እነኚህ ሰዎች ሰርቆ ወደ ውጭ ማውጣታቸውን ይሄ ግሎባል ፋይናንሻል ኢንቴግሪቲ ደግሞ በጣም የዓለም ትላልቅ ሰዎች ያሉበት ቦናፋይድ በጣም የታወቀ የተመሰከረለት የሪሰርች ተቋም ነው ይሄ ነው ያወጣው እና ይሄን ለመቀጠል ያው አገሪቱ ውስጥ እኮ የሚታዩት ነገሮች ያው በውጪ እርዳታ ምናምን እየተባሉ በሚገቡት ነው እንጂ ያም እየተሰረቀ ከዛም ላይ እየተቦደሰ እየተወሰደ ይሄን የወያኔን እድሜም የሚያራዝመው እንደዚህ አይነት ነገር ነው እና እንደዚህ አይነት ነገር ዝም ብለን ልንመለከት ነው ወይ አንደኛ የውሸት ስታቲስቲክስ እያቀረቡ ነው የኢኮኖሚ እድገት አለ እየተባለ እኛም እናውቀው አው በርግጥ ህንጻዎች ያደጉ ወር ገና መንገድ ተጀምሮ መጨረሻው ሲደረስ የሚበላሽ መንገድ ብዙ ቦታ ሲዘረጋ እናያለን ያው በውጪዎቹ ነው ይሄ PBS የሚባል ነገር አላቸው promotion of basic services ብሎ እነኚህ የውጪ መንግስቶች ቀጥታ ለሎካል ለአካባቢ መንግስቶች እየሰጡ ፕሮጀክት ታርጌት ያደረጉ ወጪዎች ከ13 ቢሊዮን ብር በላይ አሁን ለምሳሌ በዛ መልክ ገብቷል እና እነኚህን ከዛም እየሰረቁ በእንደዚህ የሚታዩ ነገሮች ናቸው ከህንጻዎቹ ሌላ የህንጻዎቹም ቢሆኑ በዚህ በውጪው ያው ብዙ ነገር እንግዲህ ቶፒኩ ሰው አይደለም ብቻ ይሄንን ማጋለጥ አለብን ብለን የተወሰኑ ኢኮኖሚስቶች ተሰባስበን ይሄን ተቋም አቋቁመን ብዙ ጽሁፎችን ማውጣት ጀምረን ነበር ወጣ
تنبوم دقافة مسكزي ميلم بندزي عينتم يتكترونا ليلوت بيراسات ومسكي ميادربو ميلم نجو تنش تسفع المياس قرد هنا كذا ليلة دمو عم بكر بقزي بروفيسور مامو موجي يمي مرة يأثيوبيانوش Ethiopian Electrical and Electronic Journal يمي بالآلة بزالي بطعم بستاندرد سكولارلي بميبالو بمرمر يتسعفو سبات ارتكلو شاور لمسالي او تتنب بروفيسر سعيد حسن المتوقع كونا سا شوكولت بمسنانا بوشي ارداتا لاي ترو كولت تلالك ارتكلو شن او تتوع بروفيسر غرمايد لم جيتو برو يميبالو جاباني هلو كلت ارتكال بزي با economic development بزاو تطوع اني راسي land lockedness بميبالو ويمي اسد قدائم بميبالكات عنداو تتشارل بروفيسر مينغا عند يا استدادر نا يا economic ارجت بميبالو او تطوع انني اهود اين بغوم سووش ما برتاحا وين ويجت أيام روبتهم. نا effort على بتلاقي ونتمنى نجارنا بإقonomistوش بقول effort على. بتكيت توصلون بيهونو ما لدينا. كذان كذي بزي بزا دمو براسا شوم كومو يالوتن كذي عندنا بروفيسور كيتاشو. نا عون كذا بتشانه بتوقر منجد لمسرات لمردادات. لما أقبل information لما لواوت بمير دامنجد إنجدي إن السبعة سبعين ميت ريال لو يعني درسا مثلاً سكوندرس التدرج تبلو موجود مزجيت لبتم إيه النجار إنجدي كتر تلون دي درس لما درج مت أدر سايحون تكتو جزين ساتو مسراتني فلقالنا إني I hope يوصلون بزي يوصل بزيو مجمر منا مهيد مكتري أنتني مسرين يقولوا بعد أمسكنا له أمسكنا له دكتور جيتاتشو يا كيل بروفيسور جيتاتشو بروفيسور جيتاتشو دكتور جيتاتشو سينا جرو من دسموت إرسو من دمينا جروت إثيوبيا بدناو جزي أستمارتشاتشو مهوران በዓለም ዙሪያ ተሰራይተው የውጭውን ዓለም በእውቀታቸው ያገረገሩ ነው ኢትዮጵያናት ግን በዛ እውቀታቸው ያስተማረቻቸው በዛ እውቀት እንዲታነጹ ያደረገቻቸው ኢትዮጵያ በአሁኑ ሰዓት በከፋ ስርዓት ከጫካ በመጡ ምንም እውቀት በሌላቸው እንዲህ ሲጠፋና ለተወድቅ ሲሞከር እነዚህ ምሁራን በደናው ጊዜ በንክብካቤ እርሶም ያቁታል እኔም ደርሽበታለሁ ኔም ደርሽበታለሁ አንድን ተማሪ ለማስተማር ምን ያህል የነበረው አስተዳደር ወተት ስጋ ረስንቱን ልብሱን የሰዓት ሽልማቱን ረስንቱን ተደርጎላቸው ፕሮፌሰርና ዶክተር ደረጃ የደረሱ በተለያየ ሙያ የተመረቁ ኢትዮጵያኖች አውቃለሁ ረዳለሁ በአስተዳደር ለውጥ ምክንያት አገራቸውን ጥለው ሆኖ አገራቸውን ጥለው ከወጡ በኋላ ዛሬ ባሉት ከጫካ በመጡ ኢትዮጵያ ለጠፋ ስትሞክር ጆሮ ዳባ ልበስ ብለው መቀመጣቸው አግባብ ነው ወይ የታሪክ ተወቃሽ አይሆን ፕሮፌሰር ጌታቸው እንግዲህ ወደድንም ጠላንም በተደጋጋሚ ዚሩምም እርሶን ዶክተር ጌታቸው በጋሻው ጥቂቶችን ነው መናቀርበው ሌሎቹ ግን መኖራቸውንም ሊያሳውቁን አልፈለጉም ሙቶቃሻ አርገኝና ፕሮፌሰር ታደሰ ታምራት በሃይማኖት ጉዳይ ላይ የጠለቀ ዕውቀት እንደነበራቸው ኢትዮጵያ ውስጥ ሆኜ ባደረኩት ውይይት አውቃለሁ። ዶክተር አክሊሉ ሀፍቴም እንደዛ ግን ለዚህ ትውልድ ሊያስተምሩን አልፈለጉም። ለዚህ ትውልድ ዛሬ ሊነግሩን የፈለጉት የነዚህ ታሪክ አዋቂዎች በደናው ጊዜ ኢትዮጵያ ውስጥ የተማሩ ብዙ ስለ ኢትዮጵያ የሚያውቁ ተደብቀው ተቀምጠዋል። ፕሮፌሰር ጌታቸው ኃይሌ የታሪክ ተወቃሽ የትውልድ ተወቃሽ አይሆንም ብለው ያስባሉ? መሰግናለሁ። አውቃለሁ ታሪክ እንደሚወቅሰኝ ያውቃለሁ። እርሶን አላልኩም እርሶማ ይሄው ባለው ታቁም እያስተማሩን ነው። ያ አባል ነኝ እኔም እዚያው ክፍል ሰው አብሬ ነው የምወቀሰው። ነገር ግን
አንደኛ አሁን የተጠሩት ሰዎች ደስታሌ ዶክተር አክሊሉ ብዙ ጊዜ በየስብሰባው ላይ ሲገኝ ሲያስተምር አይዋለሁ። እኔም እንኳን ቅድም ዶክተር ጌታቸው ያነሳው ላይ ስለ ክተት ድርጅት ስመሰረት ዶክተር አክሊሉ መሀላችን ነበረ እና ጋብዛችሁት ዶክተር አክሊሉን ጋብዛችሁት እምቢ ብለዋል ወይ? የስ አዎ እምቢ ብለዋል ፈቃደኛ ነው። እንግዲህ ምክንያት ይኖር ይሆናል እንደሱ ካሉ መቼም ማስረጃ አለዎት። ዶክተር አክሊሉ ብዙ ጊዜ በየቤተክርስቲያኑ ያገለግላል። በየሆን ዳልኩትን የጠራሁት ጊዜ መጥቶ አገልግሏል። አሁንም አባል ነው ይሰራል። ነገር ግን ደግሞም ያን ጊዜ የአዲስ አበባ ዩኒቨርሲቲ ፕሬዚደንት በነበረ ጊዜ ተማሪዎቹ እሱን እንደ ጥፋተኛ ያደርጉት ነበረ ምንም ባላጠፋው ምክንያት እና ከዚያ ወዲህም እዚህ በወጣ ጊዜ በጣም ብዙ ብዙ አጎሳቅሎታል በአካል ሳይሆን በንግግር እና ያንን መቋቋም አልቻለ ይሆናል። እኔም እግዜር ይስጣቸው ብዙዎቹ እንትና አይናገሩኝም ቢናገሩኝም ከቁም ነገር አልቆጥራቸውም እና ይሄ ችግር ሊኖር ይችላል። ብዙዎች ታደሰ ታምራትን አነሳለት አንስቸለታለሁ በህይወት በነበረ ጊዜ አንዳንድ ነገሮች እንዴት ነው ስለው እኔ አልችልም ሰው ሲሰድበኝ አልችልም ወጥቼ በምናገርበት ጊዜ ትምህርት እንደሆነ ማስተማር ይችላለሁ ማውቀውን ላካፍል ይችላለሁ ግን ስድቡን አልችልም ነበር የሚለው እና እንዲህ ያለም ነገር አለ። የፖለቲካ እኮ አዲስ ነው ለሀገራችን የፖለቲካ ነገር አዲስ ነው። ፖለቲካ ማለት ምንድን ነው? ሳቱን የሳቱን ውበት እንትን ወላፈን ከፈራ ከምንድን ነው ያለው ከማድቤቱ ታዲያ ያለው ፖለቲሽኑ የአሜሪካኑ ፖለቲሽን እና እኛ ሳናውቀው ነው ሳት እንዳለበት የገባ ነው። ለሀገር ቅናት የሀገር ፍቅር ነው የሚያናገረን እንጂ ብዙ የሚያደፋፍረን እንጂ ብዙዎቻችን ክብራችን የተነካ ይመስላል። ሰውንም መናገር አንወድም የሚናገሩንም መስማት አንወድም እና ይሄ አንዱ ምክንያት ሊሆን ይችላል። ሌላው እንግዲህ ቅድም ዶክተር ጌታቸው ሰርቬይ አድርጎ ነበር እንዳለው እንትና ጌታቸው ዶክተር ሌላው ዶክተር ጌታቸው ሰርቬይ አድርጎ ነበረ ለመመለስ እንፈልጋለን ከተፈቀደ ከሆነ እንዳሉ አሁንም ደግሞ ሌላ ሰርቬይ ቢያደርግ ለምንድን ነው ፖለቲካ ውስጥ ያልተሳተፍከው ብሎ ቢጠይቅ እንዴት ጥሩ መልስ ልናገኝ እንችላለን? ነገር ግን እንደዚሁ መደበቃቸውን ይዘን ልንወቅሳቸው የሚገባም አይመስለኝም። እና ከዚህ የበለጠ ብዙ መልስ የለኝም በቤቴ። መልካም ነው፣ አመሰግናለሁ። ገብቶኛል መልሶ ከመልሶ የምረዳው ተረድቻለሁ። ልክ ነው፣ አመሰግናለሁ። እሺ፣ እንግዲህ የሚቀጥለው ጠያቂያችን ደበሎ ለባሽ ይባላል። ደበሎ ለባሽ አመሰግናለሁ። ማይክ ላንተ። እሺ፣ አመሰግናለሁ። ሁለቱም ተናጋሪዎች ሰጣችሁን ትምህርት በጣም ከፍተኛ ነው። እግዚአብሔርንም ለማመስገን ፈልጋለሁ። ያን ሰይጣኑን መለስ እና ዲያብሎስን እንዳነሳልን ፕሮፌሰር ጌታቸውን ኃይሌን ከደርግ ጥይት አትርፎ ይሄን ያህል ትምህርት እንዲሰጡን በመብቃታቸው በጣም እግዚአብሔርን አመሰግናለሁ። እና የእሳቸውን ትምህርት ከመስማትና መጽሐፎቻቸውን እኔ ራሴ ባላነባቸውም ወቅቱን ጠብቄ አነባቸዋለሁ። በጽሁፍ የተቀመጠ በጣም በጣም ጠቃሚ ነው፣ ለተከታዩም ትውልድ ሆነ ለእኛም። ስለተማሩ ሰዎች ብዙ የተነገረ ነገር አለ። አገሬ ህዝቤ ያሉት ያው ሲገደሉ እናያለን። እንደነ ፕሮፌሰር አስራትን ዶክተር ዳኛቸው ይርጉ የመሳሰሉ የኢትዮጵያ ብርቅዬ ልጆች እናንተም ቢሆን ልክ እንደ ማንኛውም እንደ ሌሎቹ ሳትወዱ በግድ ሀገራችሁን ጥላችሁ የተሰደዳችሁ ነው ናችሁ እና ብዙ መፍረ አይቻለም። ግን አብዛኛዎቹ የኢትዮጵያ ምሁራን እኔ ትንሽ ቅሬታ ያለኝ ከህዝቦቻቸው ብዙ የራቁ ናቸው። የህዝቡን ችግር ብዙ ጋብለው
ራሳቸው ትንሽ ሳክሪፋይስ ማርገው ወቃታቸው ለማስተካከል ነው ያል ዝግጁ እንደሆነ አላውቅም። ኢቭን እንደው የምንፈልገው ነጻና ዲሞክራቲክ ኢትዮጵያ ብትመሰረት ይሄን ካሉ በኋላ ሁለታችሁ ነው የምጠይቃችሁ እንዴት ወደፊት እንሂድ የሚለው ነገር ነው። እኔ እንዴት ወደፊት እንሂድ የሚለው ችግራችን ዋናው የፖለቲካ መሪዎቻችን ባለፉት 30 40 አመታት እርስ በርሳቸው ስለሚተዋወቁና አይጥና ደም ስለሆኑ አንዱ አንዱን አጣክ በማድረግ ዋናውን ጠላታችን ወያኔን ከመጋፈጥ ይልቅ በመሐከላቸው ያለ ችግር ነው ወደፊት እንዳንራመድ ያደረገው የስለምገምት ምንም ሽምግልናን ፕሮፌሰር ኤፍሬም ቢያራክሱትም ባካቹ እንደው አሁንም ሽማግሌ አይጠፋምና የፖለቲካ መሪዎችን በሙሉ በሆነ ምክንያት አገናኝታችሁ ባካቹ ለሀገር ለህዝብ ስትሉ ልዩነታችሁን አቻችላችሁ አንድ አርጋችሁ ምሩን ብላችሁ ብትለምኗቸው እኔም ስም በኢትዮጵያም ስም ባካቹ ላለሁኝ ኢትዮጵያ አሁንም ያስፈልጋት እንደምን ይልክ ያለ የህዝብ ፍቅርና ታማኝነት ያለው መሪ ነው እንጂ 67 ፓርቲ አይደለም ያስፈልገው። ኢትዮጵያ ተወራለች ነው ምለው እኔ ኢትዮጵያ በአገር ወለድ ፋሽስቶች እጅ ነው ያለች ነው ምለውና አመሰግናለሁ በዚህ ላይ ሐሳባችሁን ብትሰጡኝ። ይሄ ነገር እኔንም ቀደም ብሎ ሲቆጨኝ ኖሯል። ካንዴ ሙለቴ ምርጫ ተደርጎ ካንዴ ሙለቴ ወያኔ ተሸንፎ ካንዴ ሙለቴ አሸነፍኩ ብሎ ከሄደ በኋላ ወደ ምርጫው መሄድ እንግዲህ ወዲህም ያዋጣ አይደለም። ዝም ብሎ በወያኔ ላይ መነሳት ነው። በፓርቲ መከፋፈል የለብንም በየስና ሳስብ እንዴት እናድርግ የሚለው ባምሮ የመጣ ወደ ነገሌ ጋር እንጠቃለል ብሎ ሁልጊዜም አይ እነሱን አንፈልግም ይላል። እንግዲያው የራሳችሁን ከነገሌ ጋር ስል አይ ከነሱ ጋር መሆን አንፈልግም ይላሉ። እንግዲያው እነሱ እንዳሉ ሆነው ውጭ ያላችሁ ታይሆን ባይሆን እንካተት አንድነት እንስራ ብዬ እንደፈለጋችሁ የሚሆን ኑ እንካተት ብዬ በጠራሁ ጊዜ 100 ሰው አላገኘሁም። አንድነቱን ሁሉም እናያምጮው ብቻ ለምንድን ነው አንድነት ማትሆኑት አንድነት ማትሉኝ ይላል እንጂ አንድነቱ ውስጥ የሚገባ ወይንም አንድነቱን እንዲፈጠር የሚያደርግ ሰው አላገኘሁም። ስለዚህ ይሄ ሌላ በሽምግልና እኔ አሁን እነዚህን እንትኖች እነዚህን የፖለቲካ መሪዎች እጄ ባካቸው አንድነት እንፍጠር ብላቸው የሚሰሙ አይመስለኝም። እንደው ሞክሬ የምትሉኝ እንደሆነ ሞክሬ አቃተኝ እንድል ሞክረው እንደሆነ ነው እንጂ ፕሮፌሰር ላቋርጦትና ምንድነው የሊሰሙት የማይችሉበት ምክንያት ምንድነው ብለው ይገምታሉ? የግልዝና የግል ጥቅም ወይስ ሌላ ምክንያት አለ? እኔ እንደምገምተው ሁሉም በእኛ ስር ነው የሚለው አብረን ነው በእኛ ስር ነው እንደሚለው ያኛውም በእኛ ስር ነው እንደሚለው እና ያኛውን ሄጂ ነገሌ በእኛ ስር ሁን ብለዋልና ናና በእነሱ ስር ግባ ልለው አልችልም። እና ይሄ ይመስለኛል እያንዳንዳቸው የተረዱትም አይመስለኝም። ምን የሚያሸንፉ ይመስላቸዋል? እነዚህ ተሰባስበው ራሳቸው መሪዎቹ ተሰባስበው ይሄ ነገር አላዋጣም ዴ ማፊያዎች እንኳን እኮ አብረው ይነጋገራሉ። መጋደልና መገዳደል ሲጀምሩ ማዋጣም ሆኑ ቤተሰቦቻቸው የሚጎዳ መሆናቸውን ሲያው እነሱ እንኳን ሳይቀሩ ይደማመጣሉ። ካሁን በፊት እኔ ያቀረብኩት ለእርሶ ነው አንዱ ታሁን በፊት እናንተ የሚዲያ ሰዎች ለምን አጠሯቸውም እና አታነጋግሯቸውም? አሁን እኔና ዶክተር ጌታቸውን አብራችሁ እንዳነጋገራችሁ ለምን አጠሯቸውም እና ተነጋገሩ እስቲ ምን ሆናችሁ ነው ብላችሁ ጠይቋቸው እስቲ እዚህ ህዝቡ ፊት ይቅረቡ። መሪዎች የተባሉት የፖለቲካ ድርጅቶች መሪዎችን ጥሯቸው እና አነጋግሯቸው ምን እንደሚሉ እንስማ። ከዚያ በኋላ ልናውቀው እንችላለን። እኛ እኮ አሁን በግምት ይሄን ሲሉ ደግሞ በእናንተስ በኩል የተወሰደው እርምጃ ምንድን ነው? እናንተ የምንባል እኮ አንድ አይ እኔ ፕሮፌሰር እናንተ ስል እንግዲህ አንተ ማለት ስለማልፈልግ ነው። እርሶን አንተ ማለት አልፈልግም። እርሶ አንድ ሆነው እንዲሰሩ ጥያቄ ያቀርበውላቸዋል፣ ግን ፈቃደኛ አልሆኑም ነው እያሉን ያሉት። ስለዚህ በዚህ መልኩ እርሶ እነዚህን ፈቃደኛ ያልሆኑትን በግልጽ መናገር ይችላሉ ወይ? እኔ መናገር አቅተኝም። ነገር ግን ማን ነኝ ብዬ ነው ወይ ሽማግሌ ነው ብለው አልጋበዙኝ። ማን ነኝ ብዬ ነው ማን አንተ ብሉኝ ማን ነኝ ይላቸዋለሁ። ልክ ነዎት። አመሰግናለሁ።
የሁላችንም ችግር ይሄ ነው። ይሄንን ጥያቄ ባስመለከተ እስቲ ዶክተር ጌታቸው በጋሻው የሚሉት አለ? ዶክተር ጌታቸው አሉ? እስቲ ጆን ያውጡ። አመሰግናለሁ ዶክተር ጌታቸው። እስቲ በዚህ ጉዳይ ላይ መልስ ይስጡ። እሺ፣ ይሄ ጥሩ ጥያቄ ነው። ከዛ በፊት ስለ ምሁራኖች መልእክቱንም ጠንከር አድርጎ ለማሳለፍ እንዲቻል እንዲሁ አንድ ትንሽ ነገር ልበል። በመጀመሪያ ቅድም ፕሮፌሰር ጌታቸው የጠቀሷቸው ዶክተር ብርሃኑ አለማየሁ ለሁለታችንም የቅርብ ጓደኛ እንዲሁ የፕሮፌሰር ጌታቸው ተማሪ አድናቂ ተከታይ ጥሩ ምሁር ነው። እሱ የሰራው ስራ እውነት ነው። ይሄ አሁን ኦባማ ኬር ለሚባለው ህጋዊ መሰረት ወር ሊጋል ግራውንድ የጥናቱ ውጤት በሱፕሪም ኮርት ደረጃ ኮትድ ሆኖ የተደረገ ነው። በጣም የሚያኮራን ነው። እና እንግዲህ ይህን አይነት ውስብስብ ነገሮችን ማጥንተው ሀሳብ አቅርበው ህግ ለመሆን እንዲችል ሊረዱ የሚችሉ የሚገርመው እንዲሁ ዶክተር ብርሃኑ አለማየሁ እሳቸው ብቻ ሳይሆኑ ወንድማቸው ያሁን ብዙዎቻችንን በኢትዮጵያዊነት ደስ የሚል ነው። በኮሎምቢያ ዩኒቨርሲቲ የግራጁዌት የስታቲስቲክስ ዲቪዥኑ ኃላፊ ናቸው። እሱ አይደለም ፋይዘር የሚባለውን የፋርማሲውቲካል ካምፓኒ ታውቃላችሁ፣ ብዙ መድኃኒቶችን የሚሰራ እዛ ነው። እኔ እንግዲህ ኢትዮጵያዊ እንደዚህ አይነት ኩባንያ ምክትል ፕሬዚደንት ሲሆን በመጀመሪያ የማውቀው ዶክተር ደምሴ አለማየሁ ነው። ለዚህ የዶክተር ብርሃኑ አለማየሁ ወንድም ናቸው እና በጣም ስማችንን መልካችንን ከፍ አድርገው የሚያቀርቡ ናቸው። በእንደዚህ አይነት ደረጃ እንደዚህ አይነት ምሁራን አሉን። እንግዲህ የፋይዘር ምክትል ፕሬዚደንት በኮሎምቢያ ዩኒቨርሲቲ ኒውዮርክ የዛ የስታቲስቲክስ ክፍል ዋና ዲሬክተር እና እንደነኝ ሰዎች አሉን። እንዲያው በእርግጥ እነሱ በየራሳቸው መንገድ ይሄንን ትግሉን ይረዳሉ። በተለይ ዶክተር ብርሃኑ አለማየሁን በብዙ ቦታዎች የምታውቁት ይመስለኛል ከሰላማዊ ሰልፍ ሳይቀር እና አንድ ጊዜ እንደውም ትዝ የሚለኝ አቶ መለስ ኮሎምቢያ ዩኒቨርሲቲ ሲመጣ እሱ ከሌላ ስቴት ነው የሚመጣው ለሰልፉ እና የወያኔ ደጋፊዎች ተሰብስበው ያሉበት ጋር ሄደ። የወገን ከዚህ የተቃዋሚዎቹ መስሎ እና እዛ ገብቶ ታዲያ የት አለ ገሌ ገሌ የት አልሽ ገሌንማ ቀብረነዋል አሉት እና ከዛ ሲያይ ለካ ወያኔዎች ናቸው። ይታገላሉ ለማለት ነው። እንዲሁም ግን በአብዛኛው ሰሞኑን ደግሞ ብዙ ጽሁፎችም እየወጡ ናቸው። ለምሳሌ በዚህ በኢትዮ ሚዲያ ላይ ፕሮፌሰር ተስፋይ ደመላሽ የጻፉትን ብትመለከቱ እንደዚሁ ድክመት እንዳለ ያሳያል። በዚህ በአማርኛ ኢትዮጵያ ውስጥ በሚወጡት ላይ ደግሞ ከዚሁ ከውጪ በመሆን ፕሮፌሰር መሳይ ከበደ የጻፉትን የኢትዮጵያ ምሁራን የሚጠበቅባቸውን ድርሻ እያበረከቱ አይደለም የሚል ጩኸት አሰምተዋል። እና እኛ ኢትዮጵያኖች በጣም ብዙ ስላሉ እንደው እንደ ምሳሌ መውሰድ ያለብን የኤሪትሪያኖቹን ኤክስፒሪየንስ ነው። ኤሪትሪያ ነፃ እንግዲህ ከኢትዮጵያ ራሷን ሊገል በሆነ መንገድ ከመገንጠሏ በፊት ያን ትግል በጣም በዓለም ደረጃ ያስተዋወቁት የኤሪትሪያ ምሁራኖች ናቸው። በየትምህርት ቤቱ ከኤሌመንተሪ ትምህርት ቤት ጀምሮ እስከ ዩኒቨርሲቲዎች እና እስከ ዓለም አቀፍ የዩኒቨርሲቲዎች ስብሰባ እና ጥናት ተቋሞች ላይ እየቀረቡ ኢትዮጵያ እንዴት አድርጋ ኤርትራን ኮሎናይዝ እንዳደረገች እንደበደለች ሁሉ ሲያስተምሩ የነበሩ ሳይጠላለፉ ሳይሰዳደቡ ሳይለያዩ አንድ ድርጅት አለን ብሎ ኢፒኤልኤፍን እሱን አስቀድመው ለዛ ቆመዋል። ዛሬ እንዴት ናቸው ሌላ ነገር ነው። እውነታውን ካዩ በኋላ
منو إنيا إثيوبيا نوتش تشين منو داتن إثيوبيا إندي ب من تنو ميكربل كذي إدمي أتشنس بوهالا من ألبات بزوجة أتشن ترفيوتي زني من نديونال من ألا دفرو بموتا إني تدبكو جنزبي ميساتيني نبزوالا كبر لمن بيلون إني كجنزبو يبلتا قالو presence الزابا بوتاو لايك أجنتو أو كل جزء سلام أول سلف الدي سي إم يو تو إثيوبيا وده بوتشات نادو إثيوبيا نزب بدل بيجانو لما قال عندنا ديا سافر على زامي جنو كتراشة كام سام ما يبلتو نقدي كام ساشي يبلت هزب يمينو ربتين إن جا دي سي ك بسنت متوشي على بس زاوس ما تانت كي إثيوبيا نوش بيتشا إن زاسي هونو إنديك نا إثيوبيا مهرانو تشم بيتشا مالت هاي دنا إثيوبيا نوش لمن دنو بقرم تاي ما يوتوت تي كزي بلاي موارد النام بدليا لاي مسلنيا بنا إيهن دمو لما استبابري ميتلوت تني ارغتانيان يتيوبيا مهورانوش ناچو يتيوبيا مهورانوش تقلووس مقواتا لباچو يالا بلازيا راس وداد نت فريد نت قلن ينتنو بيينو يمامنو نابزي لوقا ياو بالي جيو تشي سادوالو اني قبطام كم ميسدبوت سوووچ است اني عندنيا ني بطام نو ميسدبوت ني گتيلني منداوم ساي سدوين سي قرو ندي منو التناگركم ندي سمونو بيي نو ماسو مجمرو نا انني ميسدبوت بروفيسور گيتاچو اندالوت نو لنسو منو واگا مستتم يلنبن دنقاراوچ ناچو اني لإثيوبيا هزم يميتقمو ايدلو سلازي بدفرت لموطات يمايچل إثيوبيا مهور من كبر لما أغنيتي ميشل عيمس لي ناس لذي اني بطام لسما شوي قبال اندي عندان روشد عدو دمو هيدو كوزا بسابة يونيورسيتي مياستمرو إثيوبيا مورو تمند لاتو تدبكو هيدو زا بروجيكت كوسرتو ميمتوال نالذينو لقلت ايايو زاب منغد لاي تنيتو كاكوشاشا يلقا ممي بلا هزب برهاب ألانغا يتقرف يعني هلو يأيو اندالا يو هيدو ويشبل لما نو يهدسو هوتيل يعلمو دين ويم يهيلتن تندلا قومي متوالو نا مني بالالو ننجي اندي عبرو قبر عبرو تناتشو إثيوبيان يبدل ياتفا قال لمنغستقار اندي تباباري تدرقو مقوطار يالبات ريلي انديو اندزام ياربوتن ما قالتهم يالبني بس لينيا እንዴ ጣላት ማጣላት ነው መጀመሪያ ማለት አሾክሻኪው ነው ይባላል አይደለም እንዴ ከውስጥ እኮ ፊክስ ኮለም ምን ላጨ ያይ ቁጭ ብሎ እኮ እኛን ሁሉ ይጠሩናል ይሰድቡናል እንደነኛ አይነቶች የሚጠቅሙን አይደለም ግን እንዲሁ በፈሪነት ደሞ እስከመቼ ለምን በዚህ አገር ኖረን ለዛው ዛቻ ቢመጣብን ባቶ አበበ ገላው ነው የመጣውን እንግዲህ ይውስቴ ያው ሊገሉት ሁሉ ብሏል በህግ በኩል ሄደ ዛሬ እነኚህ ፈርተው ለራሳቸው ፈርተው ተሸማቀው ወደ ኋላ ብለዋል እና እንደው ከአሜሪካ ቁጭ ብሎ ኢትዮጵያ ያለውን ጣላት መፍራት እስቲ ምን ይባላል እና ስለዚህ የኢትዮጵያ ምሁራን ይሄን እነሱ ራሳቸው ኢትዮጵያ ምሁራን እኔ ራሴ እዚህ ደረጃ ለመድረስ የቻልኩት ዛሬ እየተበደለ እየተረገጠ ባለው ህዝብ ታክስ ገንዘብ እኔ ጥሩ ትምህርት ቤት ሃይ ስኩል ቀዳማዊ ለስላሴ ሁለተኛ ያደረጃ ወደ መምራን ሳይለወጥ ቦርዲንግ ስኩል ዛን የተማርኩት ከዛ ቀዳማዊ ለስላሴ ዩኒቨርሲቲ ነው እየተመገብኩ መኝታ እየተሰጠኝ ምግብ እየተሰጠኝ ማን ነው ያንን እየሰጠኝ ይሄ ደሃው ህዝብ ያ ይገባሩ መሬት የሌለው ከሚያመርታት በግፍ እየተወሰደበት በተሰበሰበ ታክስ ነው ለዛስ መመለስ አይኖርብኝም እንዴ እንዴ ምንም እሺ ፈሪነኛ ለደም ኢትዮጵያ ለዋጋ መልበልና እዚ ሆኜ የኢትዮጵያን ህዝብ በሶት ለማለት የሚያቀተኝ ምን ምክንያት አለ እና እንደው ነገሩ ውስጥ ስንገባ መቼም በጣም ያናደዳል ምንም ምክንያት የለም ምንም ምክንያት የለም ወያኔ በትውልዱ አባላቱ በትውልዱ ኢትዮጵያ ውስጥ ይሆኑ እንጂ ሁሉ ነገራቸው ጸረ ኢትዮጵያ ነው ኢትዮጵያን ለማጥፋት የመጣ የጥፋት ኃይል ነው በዚህ ላይ የማይተባበር ኢትዮጵያዊ ምንም ነገር የሚጠቅም አይደለም እና ወደ ድርጅቶቹ ነገር ለምጣ ድርጅቶቹ ለምንድነው የማይተባበሩት የኢትዮጵያ ህዝብ እንዲተባበሩ እንደሚፈልግ ጠንቅቆ ያውቃሉ እ ምንድነው
ራሴ ተመክሮ አለኝ ከድርጅት ዋናው የድርጅት እኔ የተሳተፍኩበት ድርጅት ዋና ተግባራችንን አድርገን መሄድ ያለብን በህብረት ስራ ነው። ካሉት የፖለቲካ ድርጅቶች ጋር በመተባበር አላያንስ በመፍጠር በየቦታው የተበታተነውን ኃይላችንን መሰብሰብ ነው የሚል ክርክር ሳነሳ በዛ አቅጣጫ ስንቀሳቀስ አስደነገጣቸው መሪዎቹ። ለዘላለም እንደ ስርወ መንግስት እንደ ዳይናስቲ ይዘውት ያሉ ሰዎች በጣም አስደነገጣቸው እና ድርጅታችንን ይዞ ወዴት ሊሄድ ነው እና ከዛ ያው የድርጅቶች አንድነት ሲመጣ የያንዳንዱ ድርጅት መሪ ሁሉም እንግዲህ የዚህ የሚመጣው አንድ ድርጅት መሪ ሊሆኑ አይችሉም እና እኔ ቦታዬን ላጣ ነው እነኚህ ሰዎች እስከ 40 ዓመት ባላነሰ ድርጅቶችን ሲመሩ የቆዩ ከአባላት በሚዋጣው ገንዘብ የሚኖሩ የኑሮ ዘዴ አድርገውታል። ኢትዮጵያ ውስጥ ሆነው እየታገሉ አይደሉም፣ በውጪ ነው ያሉት። አብዛኛው የኑሮ ዘዴ አድርገውታል፣ መጦሪያ ቤት አድርገውታል። ድርጅቶችን የሚከፋፍሉ ነገሮችን እንጂ ድርጅቶችን ወደ አንድነት የሚመጣ ነገር አይደለም። ወደ አንድነት እንዲመጣ ሲያደርጉ ደግሞ በጣም በተጨረበረ መንገድ ነው እና ሄዶ አይዘልቅም። ድርጅቶች እኮ ህብረቶች እኮ ተፈጥሮ ወድቀዋል። ለምን? አመሰራረታቸው ራሱ በተንኮል እንዴት አድርጎ አንዱ በዛ በህብረቱ እንደሚጠቀም ነው በማሰብ በዘዴ እና በሾኬ እንደዚህ ለመስራት ነው የሚፈልጉት። ብዙዎቹ ድርጅት ግን በዚህ ውስጥ አባላት ናቸው የሚያሳዝኑት። ያምኗቸዋል እነኚህ መሪዎቹ። የራሳቸውን ህይወት አቁመው ህይወታቸውን ለእነኚህ ሰዎች ይገብራሉ። ታክሲ እየሰሩ፣ ፓርኪንግ ውስጥ እየሰሩ፣ በጣም ከባድ ስራዎች እየሰሩ ወራዊ መዋጮዎችን እያወጡ ይሰጣሉ። ድርጅቶቹን ያስኬዳሉ። የድርጅቶቹ መሪዎችን ያኖራሉ። መቼ ነው እነኚህ አባላት ይሄንን ተረድተው በቃ አናደርግም ይሄንን? አንደኛ ከሀገራችን ሁኔታ እየተለየን፣ ከህዝባችን እየራቀን፣ ዋና ስራችን መንግስትን ወይም ያንን የሚበድለውን ህዝብን እየበደለ ያለውን መንግስት መዋጋት ሳይሆን ሌላኛውን የኢትዮጵያ ተቃዋሚ ድርጅት መዋጋት ነው ስራችን የሆነው ብሎ መነሳት ያለባቸው ይመስለኛል። መጀመሪያ አባላቱ መረዳት ያለባቸው የኢትዮጵያን ህዝብ ነፃ ለማውጣት ነው ካሉ በፊት ራሳቸውን ነው ነፃ ማውጣት ያለባቸው ከጨቋኞቻቸው፣ በዛው በድርጅት ውስጥ አምቀው ከያዟቸው። እነኚህ በስልጣን ወር በኃላፊነት ላይ እስካሁን እኮ የቆዩት ነገር ሰዎች ያሳዩት አንድም ነገር የለም፣ መሸነፍን ብቻ ነው እኮ እያሳዩ ያሉት። እስካሁን ድረስ ስልጣን ላይ ያልወጡት ስለሚሸነፉ እኮ ነው። የሚሸነፉት ደግሞ ትክክለኛ ያልሆነ መንገድ ስለሚከተሉ ነው። ያን ትክክለኛ ያልሆነ መንገድ ለስንት ዓመት ተከትለው ሊሄዱ ነው? እና እነኚህ አባላት እስከ መቼ ነው እነኚህን ተሸክመው የሚሄዱት? እነሱ ውስጥ አዲስ የሚገቡ አባላት አይደለም የሚታዩ፣ የሚወጡ የገባቸው እየወጡ ይሄዳሉ እና እየተመናመኑ በዛው በድርጅት ስም ትንሽ ሆኖ ልክ እንደ ትናንሽ መደብሮች ይቀመጣሉ። ዛሬ እነኚህ ሁሉ ድርጅቶች ሪሊ ጀስት ለየብቻቸው መሆናቸው ቀርቶ እነኚህ ያበቃላቸው የታወቀላቸው ውድቀትን ሽንፈትን ብቻ ያመጡ መሪዎች ከቦታው ተገልለው አዳዲስ መሪዎች ሁሉም እነኚህ ወደ አንድነት በተለይ በፖለቲካ ፕሮግራም ተመሳሳይነት በኢትዮጵያዊነት ላይ ያሉት ድርጅቶች ወደ አንድ መጥተው አዲስ የድርጅት አመራር ፈጥረው እና አሁን ደግሞ በዚህ በኢትዮጵያዊነት ማዕቀፍ ውስጥ እንታገላለን ካሉት የጎሳ ወይም የዘር ድርጅቶች ጋር ህብረትን እየፈጠሩ እነኚህም የጎሳ ወይ የዘር ድርጅቶችም ሰፋ ባለው የኢትዮጵያ የፖለቲካ መድረክ ላይ ለመገናኘት በጣም እያሰፉ ነው ያሉት የሚመስለኝ። የምሰማው ይሄንን ነው። ስለዚህ ከእነኚህ ጋር አንድ ትልቅ ብሔራዊ ድርጅት ሲፈጠር ይሄ ህዝብ አይወናበድም፣ ተስፋ አይቆርጥም፣ አይታለልም። አሁን የምናደርጋቸው አስተዋጽኦዎች ሁሉ ለዚህኛው ድሮ ስለዛኛው ያን መጥቶ ይጠይቀኛል፣ 20 ብር 100 ብር እሰጣለሁ፣ ኦ ነገ ደግሞ ሌላኛው ይመጣል። ይህ ሁሉ አይሆንም። አንድ ማዕከል ይኖራል። አንድ የነፃነት ፍሪደም ፈንድ ፕሮፌሰር ጌታቸው ይህንን ብዙ ጊዜ ሲሉ ሰማቸዋለሁ። አንድ ማዕከል የሪሶርስ ማዕከል ይፈጠራል። የሚታገሉ ድርጅቶች ከዛ ይሰበስባሉ እና የሚሰጠውም ህዝብ አይደክምም፣ አይሰለችም፣ ፋቲግ የሚባለው ነገር አይኖርም።
ስለዚህ እኔ አሁን እዚ ውጪ ያለው ኢትዮጵያዊ ከሚሊዮን በላይ ነው። እስቲ እንደው ማን አንድ ኢትዮጵያዊ በአመት 25 ብር በአመት ብቻ አንድ ኢትዮጵያዊ 25 ብር ብቻ ቢያወጣ ምን ያህል ብር ነው የሚሆነው በአመት? ወደ 25 ሚሊዮን ብር ይገኛል። 25 ዶላር ኢትዮጵያ ውስጥ የፖለቲካ እንቅስቃሴ ለማካሄድ ምን ያህል ሊረዳ ይችላል ትገምታላችሁ? አገርን የሚያንቀጠቅጥ ትግል በአንዴ ለማንቀሳቀስ ይችላል። የድርጅቶች መከፋፈል ህዝቡ ዲስኢንቻንትድ እንዲሆን ወይም በትግል ላይ ተስፋ እንዲቆርጥና ዝም ብሎ ወደ ቤቱ እንዲቀመጥ ያደርጋል። እንዳይሰጥ የሰጠውስ ደግሞ የደርሷል እስካሁን ምንም አላደረገም። የሚሰጠው ቆይ ይሰጣል ግን እስካሁን ድረስ የታየ የለም። የበለጠ መዳከምና የበለጠ ወያኔ ኢትዮጵያን ማጥፋት ህዝብ መበደል ነው የሚታየው። እና ከእንግዲህ ስለምንስት ምን አይቶ ይስጥ? እና በህዝብ ለመፍረድ አስቸጋሪ ነው። የፖለቲካ ድርጅቶች ናቸው ኢትዮጵያን እየበደሉ ያሉት። እና ይሄን ህዝብ ደግሞ አውቆ ዞር በሉ ለማለት መቻል ያለበት ይመስለኛል። አዎ ሚዲያዎች ፓልቶክ አንድ ነው። ፕሮፌሰር ጌታቸው ቅድም እንዳሉት አንዱን ብቻ አምጥቶ ማናገር አይደለም ማከራከር ክሪቲካል የሆኑ እነኚህን ድርጅቶች ወጥረው ሊይዙ የሚችሉ ሰዎችን ከነኚህ ድርጅት መሪዎች ጋር ማገናኘት። በሉ መልሱ፣ እናንተ እኮ የፖለቲካ ድርጅት ከሆናችሁ ለፖለቲካ ስልጣን ነው የምትሄዱት። አራት ኪሎ ነው ለመግባት የምትፈልጉት። እኛ በእኛ ህይወት ላይ ውሳኔ ለማድረግ ነው የምትፈልጉት። ዘይፎር ከዛሬውኑ ጀምራችሁ እስቲ ምን እንደሆናችሁ ጥያቄዎቻችን መልሱ ብሎ አጠንክሮ መያዝ ያስፈልጋል። ለድርጅቶቹ መበላሸት እንደገና ህዝቡም የራሱ አስተዋጽኦ አለው። ዝም ይላቸዋል። እንም ጥያቄ መጠየቅን እንደ ፍርሃት ወይም እንደ ነውር ይቆጥሩ እንደሆነ አላውቅም። ጥያቄን ጠይቆ ድርጅቶች ምንድነው ይሄ እዚህ ሀገር ስቲክ ኤንድ ካረት ነው የሚባለው። ጥሩ ለሆነ ሽልማት ይሰጣል፣ መጥፎ ለሆነ ደግሞ ይቀጣል። መቅጣት ማለት ደግሞ አለመስጠት ማለት ነው። የእንደዚህ አይነት ፖሊሲ ህዝቡም ቢቀበል፣ ሚዲያዎቻችንም እንደዛ ቢያደርጉ፣ እነኚህ የማይረቡ የፖለቲካ ድርጅቶች እየተጣሩ ይሄዳሉ። የሚረቡት ደግሞ እያደጉ እውነትም የህዝብን አመኔታና ዛም ንግግር ይሰበስባለሁ ይላል። በእንደዚህ እንዳይሆን ብቻ አክቲቭ ተሳትፎ ከሁሉም በኩል ይጠበቃል። እና እነኚህ ግን የቆዩ መሪዎች አንድ ትንሽ ነገር ናት እሷ ራሳቸው መጠየቅ። እስከዛሬ ድረስ አራት ኪሎ ለመግባት አልቻልኩም ለምንድን ነው? ስለምወድቅና ስለምሸነፍ ነው። ለምን ደሞ ወርቆና ምሸነፈው? ትክክለኛ ፖሊሲ ስላልተከተልኩ ነው ብሎ ራሳቸውን ማሳመን ያለባቸው ይመስለኛል። እና ሁሉ ጊዜ ውድቀትን ብቻ ለማምጣት ለምን በእኛ ላይ እንደገና እንደሚመላለሱ አላውቅም። አመሰግናለሁ። ይቅርታ በጣም አራዝም ያለው። ዋው ዶክተር ጌታቸው ከልብ ከልብ እናመሰግናለን። የተለመደውን ትምህርቱን ነው የሰጡን። ከልብ እናመሰግናለን። የዶክተር ጌታቸውን መልስ ሰምተውታል። ሰምቻለሁ። እርሶስ የሚጨምሩት ሀሳብ አለ በዚህ ጉዳይ ላይ? ዶክተር ጌታቸው የተናገረው ለማጽናት ነው እንጂ የተለየ አዲስ ነገር ለማምጣት አይደለም። አበጀህ ደግ አድርገሃል ልክ ነው የተናገርከው ለማለት ነው የማመጣቸው መልሶች። አንደኛ የእህቴ ልጅ እዚህ ሀገር መሀንዲስ ነች፣ ትኖራለች፣ እዚህ ሀገር ትሰራለች ለአንድ ኩባንያ እና ጠየቅኳት፣ እንዴ መሀንዲስ የተማርሽው ኢትዮጵያ ነው? ኢትዮጵያ ውስጥ መሀንዲስ ተማሪዎች አሉ ወይ ሴቶች ብዬ ጠየቅኳት። አምስት ልጆች ነበርን አለች፣ አምስት ሴቶች እና አራቱም አሁን ውጭ ሀገር ነው ያለ ነው አለች። እንግዲህ ይሄ የሌላውን አካሄድ ሁሉ ያሳያል። ፊደል ቆጥረው በኢትዮጵያ ትምህርት ተምረን መጨረሻው ላይ ስንመረቅ ወደ አሜሪካ ኤምባሲ ነው የምንሄደው የመውጫ ፈቃድ ፍለጋ። ይሄ የሆነው አገራችንን ጠልጠን አይደለም፣ አገራችንን አትጠቅመንም በማለት አይደለም። አገራችን የያዘው መንግስት ለእኛ እድል አይሰጠንም ነው እና ይሄ ችግር ያለው ከዚያ ነው። ሁለተኛው ቅድም ዶክተር ጌታቸው የጥቅምን ነገር አንስቷል። ኢትዮጵያ ውስጥ አንዳች ነገር ካገኙ አፋቸውን ይዘጋሉ። ይህንን መለስ ዜናዊ በህይወት በነበረበት ጊዜ
ነፍሱን ይማራትና ነው የሚባለው። አረ ነፍሱን ለሲኦል ይክተልና ፕሮፌሰር ምን ነፍስ ይማራል? እሱ ነፍስ ምን ይማራል ደግሞ? እንዴው መቼስ እሺ ሆነ ነው ወይ የሚባለው አልኩታ ጥያቄ መልስ አሁን በቅርብ ጊዜ ኢትዮጵያውያን እየመጡ ቤት ሲሰሩ ጥቅማቸውን ሲያዩ ከኛው ጋር አብረው ይሄዳሉ፣ የጊዜ ጉዳይ ነው ብሎ ተናግሮ ነበር። ይሄው እየሆነ ነው። በአገር ቤት የሚገቡ እዚያ ላይ የሚቋቋሙ ወዲያው ጥቅማቸውን ይፈልጋሉ። በሌላ በኩል ደግሞ ኢትዮጵያ ውስጥ እየተመላለሱ እኔ አሁን ለምሳሌ እንዲያው አስተምሬ አንድ ሴሚስተር አስተምሬ ለመምጣት ይፈቀድልኝ እና እዚህ ነው ኑሮ ይብል ያንን እኔ ወይ የወያኔ መንግስት እንደደገፍኩ አልቆጥረውም። እዚያ ውስጥ ያሉ ኢትዮጵያውያንን ለመርዳት አንዳንድ ድርጅት ለማቋቋምና ህጻናትን ለመሰብሰብ እንደዚህ የሚደረግ አሁን አሉ ድርጅቶች። እነሱ የአንድ ሁለቱ ድርጅቶች አባል ነኝ። በየጊዜው የአባልነቴን እከፍላለሁ። ይሄ በወያኔ ስር ነው ያሉት እነዚህ ሰዎች፣ እነዚህ ድርጅቶች እና እነሱን መርዳት የወያኔ መንግስት እንደ መርዳት የሚቆጠር አይደለም። እና ይህንን ሁለቱን ደግሞ መለየት ይኖርብናል። ስለ ፖለቲካ ድርጅቶች መሪዎቹንና የሚሰሩትን አላውቃቸውም። ዶክተር ጌታቸው ብዙ ጊዜ አብሯቸው ስለሰራ ያውቃቸዋል እና እሱ የበለጠ ስለ እነሱ ሊነግረን ይችላል። ነገር ግን አሁን እነዚህ የፖለቲካ መሪዎች ወይንም ድርጅቶች ሰው አልወደደንም እና ከዛሬ ጀምሮ እንበተን ቢሉስ ምን እንላለን? ሌላ ምን ይኖረናል? እነሱ ለጥቅማቸውም ይሁን ለምንም ይሁን የተቋቋሙት ኢትዮጵያን ለመናገር እንኳን ተቻለ፣ ከነሱ በእነሱ በኩል አንዳንድ ነገር ለማድረግም ተችሏል እና እንዲሻሻሉ ወይንም አንድነት እንዲሆኑ እንገፋቸዋለን እንጂ እንዲያውም ደግሞ እነዚህ በውጭ የዚህ የፖለቲካ ድርጅቶች አባል ላለመሆን ጥሩ ምክንያት ሆነዋል። እነሱ እነዚህ የፖለቲካ ድርጅቶች ምንም አይረቡ ነው የሚሉት ብዙዎቹ። የፖለቲካ ድርጅት አባል ለመሆን የማይፈልጉ ይበልጣሉ እንደዚህ የሚሉት። እንዲያው በሰው እንኳን በአካል እንኳን ማቃቸዋሉ። ምን እነዚህ ይረባሉ? የትኛው ላይ ነው ለመግባት የምትፈልገው ሲሉት አንዱንም አይናገርም። አንተስ ምን ለማድረግ ትችላለህ ሲሉት መልስም የለውም። እና እንደዚህ የሚሉ አብዛኞቹ ውጭ የምታዋቸው ፖለቲካ ድርጅት ውስጥ አንገባም ከሚሉት ውስጥ አብዛኞቹ ለመግባት የማይፈልጉት ናቸው። እንዲያውም ቅድም ዶክተር ጌታቸው እነዚህ ውጭ ያሉት በሺ የሚቆጠሩ የሊቃውንቱ ምሁራኑ ብቻ ሳይሆን ተራዎቹ ሰዎች ራሳቸው ማለት ምሁራን በሳይንሱና በፕሮፌሽናል ውስጥ ያልሆኑት ማለት ነው፣ አስተማሪዎች ያልሆኑት ሌሎቹም ራሳቸው አይገቡም እና እንደዚህ ያሉ ናቸው። ምሁራኑ ብቻ ሳይሆኑ ምናልባትም እንዲያው አንዳንድ ነገር የሚሰሩ ምሁራኑ ሳይሆኑ አይቀሩም እና ዋናው ነገር ድርጅት ውስጥ ለመግባት አይፈልጉም። መጀመሪያ ከኢትዮጵያ ሲመጡ ሱቁን ነው የሚያዩት። እስቲ እንሂድ ምን እንዳለ ሱቅ ውስጥ ነው እንጂ እዚህ ሆነን ኢትዮጵያን እንርዳ የሚሉ አይደሉም። አንዳንዶቹም ደግሞ መጀመሪያ ይመጡና እንረዳለን ድርጅት እናቋቁማለን ይሉና ወዲያው ያቋቁማሉ፣ ወዲያው ደግሞ ይጠፋሉ። እና መልሱ ምን እንደሆነ በእውነቱ እኛ አናውቀውም። አሁን ማሸነፍ ቢጀመር ኢትዮጵያ ውስጥ ሁሉም ይገባ ይመስለኛል። እንደ ሆ ብሎ የሚገባው ቁጥሩ ብዙ ይመስለኛል። ግን ማሸነፍን እንዴት አድርገን ነው ማሸነፍን የምንጀምረው? ኢትዮጵያ ውስጥ ነው ወይንስ እዚህ ነው? ምን አድርገን ነው? እና ደግሞ ሌላው ነገር ደግሞ ብዙዎቻችን ፖለቲካ ውስጥ ስለቆየን ተሰልችተናል። እሱ ሊመጣ ሊናገር ነው በሚባልበት ጊዜ ተሰልችተናል። እና ይሄም አንድ ችግር አለ። እና መልሱ ዝም ብሎ ያለውን ችግር ለማብራራት ነው እንጂ የምናገረው መልሱ ይሄ ነው የምለው ነገር የለኝም። ቅድም
ማንኝ ብዬ ነው የምቀርበው ስለ ጥያቄው መልስ ገብቶኛል ያሉት እርሶ እንዴት እንደሆነ አልገባኝም እናንተ አድርጉ ጥሩ እናነጋግሯቸው ስለ እኛ ላይ ሰሙንም ማለት እንደሆነ ምትጋብዟቸውን ብትጠሯቸውና ብታነጋግሯቸው ደህና ይመስለኛል ድርጅቶች ከሌሉ ጨርሶ የባሰውን እንደው ሜዳ ላይ ነው የምንቀረው ይመስለኝ አመሰግናለሁ ፕሮፌሰር ጌታቸው እሺ እንዴት አመሻችሁ እንዴት ዋላችሁ ይስማል ድምጼ ወይም እንደምትሰማው ምናልባት የኛ ችግር ከሁለት የመነጨ ይመስለኛል አንደኛው ጥያቄ የወያኔን መንግስት ኢትዮጵያዊ እምነትና አመለካከት ወይም ኢትዮጵያዊ መንግስት እንደሆነ በመቁጠራችን በጽሁፍ በትችት ልናስተካክለው እንደምንችል በማመናችን ከዚህ የሚመነጭ መስለኛል አንደኛው ሁለተኛው ወያኔ ጸረ ኢትዮጵያና ጸረ ህዝብ አቋሙን እያጠናከረ ተግባራው የሆነ ሲሰራ ሰይጣናዊ ተልእኮውን ሲወጣኛ ግን የእግዚአብሔር መንገድ ነው እንመነከተለው የኔ እምነት ይሄ ነው እናንተ ምን ይመስላችኋል ይሄ ስህተት ከዚህ የሚመረጭ መስለኛል ስህተታችን ሁለተኛው ጥያቄ ድርጅቶች አንድ ሊሆኑ የሚችሉት ነጻ በሆነ ህብረተሰብ ህዝብ ድምጹን ሲነፍጋቸው ቀስ በቀስ በሂደት እየተመናመኑ ይመጣሉ እንጂ አሁኑ ይዞታ ድርጅቶች ግንባር መፍጠር እንጂ አንድ ሊሆኑ አይችሉም ምክንያቱም ጣላታቸው አንድ ነው ወይም ጣላታችን አንድ ነው TPLF ነው ሌላ ጣላት የለንም ይሄንን ደግሞ የውስጥ ችግራቸውን በመቻቻል ግንባር ፈጥረው ወያኔን መታገል እስካልቻሉ ድረስ ለወያኔ ድል መስጠት ይመስለኛል እናንተ ምን ትላላችሁ ነው አመሰግናለሁ እናመሰግናለን ለጋው ወንድማችን ለዚህ ጥያቄ እንግዲህ ዶክተር ጌታቸው መልስ እንዲሰጡ እሳቸውን አስቀድማለሁ አመሰግናለሁ ጥሩ ጥያቄ ነው ጥሩ ኮሜንት ነው ሪሊ ከጥያቄም በበለጠ ሐሳባቸው ነው የአቶ ለጋውን የሰማሁት ቅድምም ያልኩት ነው እኔ ፕሮፌሰር ጌታቸው እና እነኚህ ድርጅቶች ተነስተው እንበተን ቢሉ ስነ ያሉት እንዴት ደስ ባለኝ ቢሉ ምክንያቱም ሁኔታው የሚፈጥራቸው የኢትዮጵያ ንጹህ ድርጅቶች ከራሱ ከትግሉ ከህዝቡ ትግል ድርጅቶችን እኮ ማንም አድቦርድ ብሎ አልሰጠንም ድሮም እነኚህ አሉ የምንላቸው ድርጅቶች ከዛ በፊት ድርጅቶች አልነበሩም ከትግሉ ሁኔታ ነው ድርጅቶች የመጀመሪያው ኢህአፓ መኢሶን ከዛም ቀጥሎ የመጡት ሁሉ ከትግሉ ውስጥ ነው እና አሁንም ከጥቅማቸው ጉዳታቸው የሚበዛ ድርጅቶች ከመኖራቸው አለመኖራቸው ይመረጣል አሁን አቶ ለጋው የሚሉት ግንባር ነው መፍጠር ያለባቸው ነው የሚሉት እሱማ ብዙ ጊዜ ተሞከረ እንግዲህ ዶክተር ሎት ግንባሮቹ ኢድሃቅ የሃፓ መኢሶን ኢዲዩ እና ኢፒዲኤ የሚባሉት በአንድነቱ ነው የመጀመሪያው ኮሊሽን ድርጅት ኢድሃቅ ነው ከዛ እሱ ፈረሰ ከዛ ፓሪስ 1 ፓሪስ 2 በሚባል ተሞከረ ከዛ ከነኚህ ከፓሪስ 1 እና ፓሪስ 2 እዛ ላይ የተሰበሰቡ ድርጅቶች የስብሰባ ጊዜዎች ናቸው እነኚህ ኢተፖድ የኢትዮጵያ ፖለቲካ ድርጅቶች ህብረት ማለት ነው ተመሰረተ ሳምንትም አልቆየ ከዛ አዲስ አበባ 1993 አቶ አበራ የማነ አብ ሄደው የተመሰረተው የአማራጭ ኃይሎች ምክር ቤት ለአንድ አመት ሁለት አመት ተንገዳገደ ብዙ ምንም አልሄደ ከዛ ቀጠለና ህብረት ኢትዮጵያ ዴሞክራሲያዊ ኃይሎች ህብረት የሚባለው እሱም በምርጫ 97 በሁለት ተከፈለ አገር ቤት በፕሮፌሰር መረራ እና ፕሮፌሰር በየነ ጴጥሮስ የሚመራው እኔ ነኝ አለ ምርጫው እዛ አዲስ አበባ ፓርላማ ገብቶ ቅንጅትም ቢሲል እና የተቀረው እዚህ ቀረ አሁን እሱም እየከሰመ ጠፍቷል በሌላ በኩል ደግሞ ቅንጅት የሚባለው እና ከዛ አሁን መድረክ ምን አሉ እና የግንባር ፖለቲካ ለኛ እስካሁን አልሰራ ሊሰራ ያልቻለበት ምክንያት
ይሄን ድርጅታዊ ክልላቸው እያያዙ ነው የሚገቡ ከጋራ ጥቅም የቡድን ጥቅምን ነው የሚመለከቱት። እዛ ውስጥ የሚገባው ያንዳንዱ ድርጅት እንዴት አድርጎ ያንን ግንባሩን ለራሱ እንደሚጠቀመው ነው። ከዛ መጠላለፍ ይጀምራል፣ ከዛ መጠላላት ይጀምራል፣ ከዛ መፍረስ ይመጣል። እና አሁንም ይሰራል ያሉ እና ጠንከር ብሎ ራሳቸው እነት ተፈታታኝ ኃይል አለን ብሎ ተፎካካሪ ሆኑ ግንባር ለመመስረት ከቻሉ መልካም ነው። እኔ ተቃውሞ የለኝም፣ ግን ፍርሃቴ እስካሁን ድረስ ለመስራት አለመቻሉ ነው። አሁን በሌላ መልክ ሪሊ አባሎቻቸውን በስም ለመጥራት ልንቆጥራቸው የምንችላቸው ድርጅቶች እኔ እንዴት አድርገው ራሳቸውን አባስቶ 13 17 ነን ብሎ የሚፈጥሯቸው ነገሮች አሉ። ይሄ ቀልድ ነው፣ ቁማር ነው ጨዋታው። እና በእንደዚህ አይሄድም። ይህን የሚያደርጉ ድርጅቶች ሪሊ የሚጠቅሙ አይደሉም። ቢፈርሱ ይሻላል። እነኚህ እነሱ ሲፈርሱ ምንድን ነው የሚሆነው? ድርጅቶቹ ሲፈርሱ እውነተኛ አባሎቻቸው ትግል ውስጥ ያሉት ከዛ ዘዴያቸውን ይፈጥሩ እና እንዴት እንደሚመጡ ከሁኔታው ጋር የሚሄድ ድርጅት ሊፈጥሩና ሊታገሉ ይችላሉ ብዬ ነው። ወይም የእነሱ መኖር የሌላውን አለመፈጠርም አፍኖታል። ምክንያቱም ዋና ስራቸውም ሪሊ ወያኔ መታገሉ ሳይሆን ሌላውን ተቃዋሚ ድርጅት መታገል ነው፣ የመጣ እንዲቀጭጭ ማድረግ ነው። ቴርፎር አማራጫቸውን የሚመስለኝ በኢትዮጵያ ጠቅላላ የፖለቲካ ፕላትፎርም ላይ ነው የምንታገለው የሚሉት ምንም ብዙ ድርጅት አሁን ድርጅቶቹን ፕሮግራሞቻቸውን ብታዩ የአረፍተ ነገር አሰካክ ካልሆነ በስተቀር የቁም ነገር ልዩነት የለውም። እና አሁን እኮ ደግሞ ድሮ ድርጅቶችን የሚለያየው እኮ አንዱ ኢዲዮሎጂ ነው። ዛሬ እኮ የለም እሱ የኢዲዮሎጂ ግራና ቀኝ ብሎ ነገር የለም። ዛሬ ያለው ትግል የኢትዮጵያ ግዛታዊ አንድነት፣ የህዝቡ አንድነት፣ የህዝብ እኩልነትና መብት እና የአገር ሉዓላዊነት እነኚህ ናቸው። እነኚህ በኢዲዮሎጂ አይደለም እየሄደ ያለው እና ሁሉም ያው ዴሞክራሲያዊ እኩልነትን የምታመጣ ኢትዮጵያ ለመመስረት የሚል ነው። የተቀሩት የኢኮኖሚ የፖለቲካ ዝርዝሮች ሪሊ ህዝቡም የሚያውቃቸውም አይመስለኝም። ገና እሱም እየየም ሲደላ ነው ብለዋል ፕሮፌሰር ካሁን በፊት እና ይሄን የሌላቸው ወደ አንድ ድርጅት ቢጠቃለሉ ትንሽ እንደው ምናልባት ሚዛን ላይ ሊቀመጡ ይችሉ ይሆናል። ያን ሲያደርጉ ግን ከሌሎቹ ደግሞ ቅድም ከምንላቸው በጎሳ ከተደራጁ ድርጅቶች ጋር ኔጎሽየት ለማድረግም ይችላሉ እና ኔጎሽየት አድርጎ ግንባር በእንደዛ ደረጃ ሊፈጥሩ ይችላሉ። ይሄ እንግዲህ የኔ አመለካከት ነው ከብዙ ብዙ ጊዜ ትዝብት በኋላ እና ፕሮፌሰርን ላረጋግጥላቸው የምፈልገው ይበተናሉ ብለው አይፍሩ። አይበተኑም። ብንለምናቸውም እምቢ ብለውን ቁጭ ብለዋል። ተው ውረዱ ብንላቸውም እምቢ ብለው ቁጭ ብለዋል እና ስቲል አምቀው አፍነው ይዘዋል። ከተበተኑ ግን ለኢትዮጵያ ትልቅ እድል ነው። ምክንያቱም በዛው አይቀርማ ይነሳል። የተጨቆነ ህዝብ እኮ ተደራጅቶ መታገሉ አይቀርም። ለዘላለም እንደ ከብት እየተነዳ ሊኖር አይችልም። ስለዚህ ለመታገል ደግሞ ራሱን ማደራጀት እንደሆነ ከአሁን በፊት ከተገኘው ኤክስፒሪየንሱ ይረዳል። ጊዜ ምንም ሳይወስድ በነጋው በጥሩ ድርጅቶች የሚተኩ ይመስለኛል። እና እስቲ እንዳው ይሄንን እንደ ምንድን ነው እውነት ታደርጋላችሁ አታደርጉም ብለን እንደ ውድድር እናድርግና ራሳቸውን ሲያፈርሱ እንመልከት። አመሰግናለሁ። ከልብ አመሰግናለሁ ዶክተር ጌታቸው። አሁን ወደሚቀጥለው ጥያቄያችን እሄዳለሁ። የአሁኑ ጥያቄያችን እንዳሰነች ነው። አመሰግናለሁ። ማይክ ላንተ። ሰላም ሰላም ሁላችሁም። አመሰግናለሁ። የኔ ጥያቄ ለዶክተር ጌታቸው ነው። ዝርዝር ውስጥ አልገባም፣ ቀጥታ ወደ ጥያቄ ልሂድ። ዶክተር ጌታቸው በመጀመሪያ በጣም አመሰግናለሁ
እስካሁን የጎዳን የግልጽነት ነው። እንደዚህ ፍርጥ አርጎ እነታውን የሚያስቀምጥልን ማጣታችን ነው። እና ይሄ ከመጣ አሁን ጥሩ ነገር ላይ ነን። ብዙ ጊዜ የኔ 22 አመት ከዛ በላይም ተመክሯል። ድርጅቶች አንድ ሊሆኑ አልቻሉም። የድርጅት መሪዎች አንድ ሊሆኑ አልቻሉም። እና ያነሱ ጥያቄ ጥሩ ነው። እነዚህን ድርጅቶች ህዝቡ ተራው ህዝብ እንዴት አርጎ ስክሪን አውት አድርጎ የሚያስወግደውን አስወግዶ ጥራት ያላቸው ሁለት ወይም ሶስት ለማስቀረት ምን ማድረግ አለበት? እዛ ላይ ነው ፎከስ ማድረግ የምችለው። ምክንያቱም ድርጅቶች አንድ ሊሆኑ አልቻሉም ተመክሯል እንዳሉት በትክክል አስቀምጠውታል። ስለዚህ ህዝቡ እንዴት አርጎ ስክሪን አውት ያርጋቸውና እነዚህ የሚወገዱትን አስወግዶ ጥራት ያላቸው ሁለት ወይም ሶስት በተለይ በዲያስፖራ ሀገር ውስጥ ምንም ማድረግ አይችልም የዲያስፖራውና እንዴት ማድረግ ይቻላል? ይሄ ነው የኔ ትልቁ እንትንና በዛ በኩል እንዴት ፎከስ እናድርግ ለማለት ነው። አመሰግናለሁ። በጣም እናመሰግናለን። አጭርና ግልጽ ጥያቄ ነው። ዶክተር ጌታቸው በጋሻው ለርሶ ነው ይሄ ጥያቄ ቀረበው። ፕሮፌሰርን አይመለከትም። መልሶን ይስጡ። ማይክ ለርሶ ዶክተር ጌታቸው። መልካም ጥሩ ጥያቄ ነው። አዎ ብዙ ዘዴ አለን ይሄንን ለማድረግ። በአንድ በኩል ሪሊ መቼም እኔ ከዚሁ ከወዲሁ መናገርና ማለቱ ብዙ አስፈላጊ ላይሆን ይችላል። እኔም እንዲሁ በወሬና እንዲሁ በአንዳንድ በመተዋወቅ መሰማቸው ናቸው። አይ ሆፕ ጊዜው ሲመጣ ራሳቸውን ይገልጹ ይሆናል። በአንድ በኩል ሪኮንሲሌሽን እና ኮሊሽን የሚለውን ሀሳብ ይዘው የተነሱ እና አንደኛ እርቅ በፖለቲካ ፐርሰናሊቲስ እና በፖለቲካ ድርጅቶች መሃል እንዲመጣ ውይይት ለማስጀመር እና ከዚህ ጋርም ደግሞ አካቶ ተመሳሳይነትና ፍቅር ያላቸው ድርጅቶች ወደ ኮሊሽን ቢልዲንግ ሊሄዱ እንዲችሉ እነሱን መርዳት፣ ማነጋገር እና ኢንጌጅ ማድረግ ብሎ የጀመሩ ግሩፖች እንዳሉ ጆሮ ገብቷል። ይሄ ጥሩ ነገር ነው ብዬ አምናለሁ። አይ ሆፕ ይሳካላቸዋል ብዬ እላለሁ። አንድ ይሄ ነው። በሌላው በኩል ግን ሪሊ ሚዲያ ነው በዚህ ላይ ትልቅ ጨዋታ ሊጫወት የሚችለው። ድርጅቶችን ጥሩንና መጥፎን ድርጅት አበጥሮ አውጥቶ ለህዝብ ለማሳየት የሚችሉት ሚዲያዎች ናቸው። ዛሬ ደግሞ ይህ ሚዲያ የሶሻል ሚዲያ በብዙ መልኩ ነው ያለው። አሁን ቅድም ፕሮፌሰር ራሳቸው እንዳመለከቱት አምጡና አከራከዋቸው የሚለው ህዝብ እንዲያውቅ በቃ ፎከስ ቢሆን ሻርፕ ጠለቅ ያለ ጥያቄ ኦኬ ከጠይቀው ድርጅቶች እንዲመልሱ እንዲከራከሩ ማድረግ ስለነሱ የሚያውቁ ሐሳብ ያሏቸው ኢንዲፔንደንት ነፃ የሆኑ ምሁራን በዚህ ውስጥ ገብተው ከነሱ ጋር እየጠየቋቸው እያስተካከሏቸው ቢኬድ ሚዲያ ትልቅ ሮል ይኖረዋል ብዬ ገምታለሁ። አሁን ለምሳሌ ከረንት አፌርስ ይሄንን መጀመር ይችላል። አንድ ይሄ ነው። ሌላ ደግሞ ከነኝ ሚዲያዎች በሙሉ ደግሞ የመተባበር ኮኦርዲኔት የማድረግ ነገሮችን የፕሮግራም መስተካከሎችን አብሮ በመነጋገር ማድረግ አንድ ይሄ። በሌላ በኩል ደግሞ ለኝ በጽሁፍም ሪሊ የድርጅት ኤክስፒሪየንሶቻቸውን በመመልከት ዋናው ይሄ ዝም ብሎ የመሰዳደብ እና መዘነጣጠልም ነገር ውስጥ ሳይገባ የድርጅቶች ችግር ምን እንደሆነ ሊያሳዩ የሚችሉ ጽሁፎችን በዛም የተነሳ ደግሞ አሁን ታውን ሆል አይነት ሚቲንግስ በእነኛ ጽሁፎች ላይ በመመስረት ወይም በሚገኙ የድርጅት መሪዎች እና የፖለቲካ ተሳታፊዎች በየከተማው ውይይቶች እንዲጀምሩ ማድረግ እና እንደነኚህ ሲባሉ መሪ ሐሳቦች በአንድ በኩል በሌላ በኩል ደግሞ ተልካሻ ድርጅቶች እየተጋለጡ የሚሄዱበት ሁኔታን የሚፈጥር ይመስለኛል። ስለዚህ ዳሰነች ጥሩ ጥያቄ ነው፣ ግን ለመጀመር ይቻላል።
አሁን በሚዲያ በኩል ስንል እንደነ ኢሳት ያሉት ሪሊ ትልቅ አስተዋጽኦ ነው። በአሁኑ ጊዜ ከፖለቲካ ድርጅቶችም የበለጠ እያደረገ ያለው ይህም መንግስት ለኢትዮጵያ ሕዝብ እያጋለጠ ያለ እና ምናልባት በዚህ በውጭም በውስጥም ያሉት ጥሩ ዜናዎችን የሀገር ነክ ጉዳዮችን በወቅቱ ለምሳሌ ዛሬ ሳዳመጥ በኢሳት ወደ 56 ኢትዮጵያ ተማሪዎች ወደ ሳውስ ኮሪያ ሄደው እንደነበረ ከዛ ውስጥ 38ቱ እዛው እንደቀሩ አሁን ለምሳሌ ከዛው ያሉትን እነዛው የቀሩትን የንግድ የመንግስት ከተው በዛ በቴሌቪዥን አቅርቦ ለምን ቀራችሁ ብሎ ሲጠይቅ ኢትዮጵያ ውስጥ ያለውን የሰብአዊ መብት ጥሰት ግድያ እስራ እና ክፉ ሁኔታን በማጋለጥ ላይ ነው ያለው። እነኚህ አሁን ሳውስ ኮሪያ ለመንግስት እንግዲህ ለምን እንደቀሩ በሚገልጹበት ጊዜ እነኚህን ያሳያሉ። ራሳቸው ትልቅ የዲፕሎማቲክ ስራ ለኦፖዚሽኑ እየሰሩ ነው። ግን እንደዚህ አይነት ዜናዎችን ቶሎ በጊዜ የሚያመጣለን የሚያሳየን እንደ ኢሳት አይነት ነገር ነው። እሱን እየደገፍ እሱ ደግሞ እንደዚህ አይነት ውይይቶች በፖለቲካ ድርጅቶች እና በፖለቲካ አዋቂ ሰዎች የፖለቲካል ሳይንቲስቶች እያቀረቡ ፕሮግራሞችን መስራት የሚረዳ ይመስለኛል። እኔ እንግዲህ አንድ መንገድ ይሄ ነው። አንድን ድርጅት መሪ ብቻ አምጥቶ ማናገር ፕሮፓጋንዳ ማስነፋት ነው። ጥቅም የለውም እሱ። በቃ ሰምተናል፣ አጨብጭበናል፣ ገንዘብ አውጥተናል። ካፕቲቭ የሆነ ኦዲየንስ ለአንድ የፖለቲካ ድርጅት ብቻ አድርጎ በልናና በተለመደው የፖለቲካ ምናችሁ ደብድቡን ማለት ነው። ዋጋ የለውም እሱ። ራዘር ክርክር ነው መደረግ ያለበት እና በእንደዛ አይነት ላይ ብታተኩሩ ነው ጥቅም ይሰጣል ብዬ ተስፋ አለ። ኢትዮ ሙርቲ ካለ የመጨረሻው ጥያቄ አንተ ነው። ይሰማል? እሺ፣ ጊዜ ስትልኝ ጥያቄ ለፕሮፌሰር ጌታቸው ኃይሌ ነው የምጠይቀው። እንደሚያስታውሱት የዛሬ 700 ዓመት አጼ አምደ ጽዮን ነግሰው ነበር እና በእሳቸው ወቅት የተጻፈ የእሳቸውን ገድል የሚዘክር የአማርኛ ጽሁፍ አለ እና የምጠይቀው ምንድነው ከዛ በፊት የተጻፈ የአማርኛ ሰነድ አለ ወይ ነው ከአጼ አምደ ጽዮን በፊት እና አንዱ እሱ ነው። ሁለተኛው ጥያቄ በቅዱስ ዮሐንስ ዩኒቨርሲቲ የኢትዮጵያን ብራናዎች አሰባስበው ወደ ማይክሮፊልም እና ፊሽ እንደሚቀይሩ አውቃለሁ። ያንን በተመለከተ ምናልባት አጠር ያለ ማብራሪያ ሊሰጡንም በጣም አመሰግናለሁ። እግዜር ይስጥልኝ። ጥያቄ ይሄ ነበረ። ሁለት ጥያቄ ናቸው። አንዱ ከአጼ አምደ ጽዮን በፊት የአማርኛ ጽሁፍ ነበሩ የሚል ነው። እስካሁን ከአጼ አምደ ጽዮን ዘመን ከተገጠመው በስተቀር ሌላ የአማርኛ ጽሁፍ አልተገኘም። በዚያን ጊዜ በግዕዝ ነበር የሚጽፉት እና አልፎ አልፎ እሱም ቢሆን እየነሸጣቸው ነበር የሚጽፉት። አንድ ወታደሮቹ ትልቅ ስራ ሰርተው ሲመጡ፣ የጀብዱ ስራ ሰርተው ሲመጡ ተራው ህዝብ በግዕዝ ከመናገር ከመግጠም በአማርኛ መቅጠም ይሻለናል እያለ የገጠመው ነው እና ነግንትም ጸሐፊውም እንዲያው ይህንንስ ወደ ግዕዝ አልለውጠውም እንዳለ ልጻፈው ብሎ የጻፈው ነው የተገኘልን። የሚያመለክተው ምንድን ነው? ከዚያ በፊትም ያው አማርኛ ይነገር እንደነበረ ነው። ምክንያቱም ያን ለታውኑ አማርኛ ተነግሮ ያንኛውኑ ያን ለታውኑ የሚጻፍ አይደለም። ስለዚህ ቀደም ብሎ ይነገር ነበረ። ግዕዝ የስነ ጽሑፍ ቋንቋ መሆኑን እና አማርኛ የመነጋገሪያ ቋንቋ እንደነበረ ያመለክታል። ሌላው የሚታየው የራሱ በአክሱም ዘመነ መንግስት የተጻፈው ግዕዝ እንኳን በውስጡ የአማርኛ አረፍተ ነገር አጻጻፍ ይታይበታል። ግዕዝ ይሁን እንጂ የአማርኛ አረፍተ ነገር አጻጻፍ ይታይበታል። ለምሳሌ እኛ አሁን በዛሬው ጊዜ እንግሊዝኛ በምንናገርበት ጊዜ እንግሊዝኛችን ውስጡ ሲመረመር የአማርኛ አረፍተ ነገር አሰካክ ይታይበታል። እንደሱ ማለቴ ነው። እና በዚህ ምክንያት ነው አማርኛ ቀደም ብሎ ይነገርበት ነበር። ጸሐፊዎቹም አማርኛ ተናጋሪዎች ሳይሆኑ አይቀሩም ለማለት የምንደፍረው በዚህ ምክንያት ነው። እኔ ባለሁበት መስሪያ ቤት አሁን በማገለግልበት አሁን እንኳን ጡረታ ወጥቻለሁ።
በማገለግልበት መስሪያ ቤት በብፁዕ አቡነ ቅዱስ አቡነ ቴዎፍሎስ ዘመን የተጀመረ የመጽሐፍት በማይክሮፊልም ማይክሮፊሽ አይደለም እስካሁን መጀመሪያ ማይክሮፊልም ነበር አሁን ወደ ዲጂታል እየሄዱ ነው በየገዳማቱ እየዞሩ የሚጠፉትን መጽሐፍቶች ፎቶግራፊ ያነሱ ያመጣሉ በአቡነ ቴዎፍሎስ አነሳሽነት የተጀመረ ነው ይሄ ዩኒቨርሲቲ እና ብዙ መጽሐፍት ከጥፋት አድነዋል የሚገርማችሁ ኢትዮጵያ ሄደው የመስሪያ ቤቱ መጽሐፍቱን ፎቶግራፍ አንስቷቸው ከመጣ በኋላ ጠፍተዋል እንደገና ሄደው ብንፈልጋቸው የሉም እና ይሄም ያሳየው ምንድነው ማይክሮፊልም መነሳቱ ትልቅ ነገር ነው ማለት ነው አሁን መጽሐፍቱ ባሉበት ቦታ ቢጠፉም ኮፒያቸው ወይም ቅጃቸው በማይክሮፊልም እና በዲጂታል እኛ ዘንድ አለ ዚህን የምሰራበት መስሪያ ቤት አለ እና ሌሎችም እንዲሁ በአውሮፓም እንደዚሁ የሚያደርጉ አሉ እዚያም ኢትዮጵያ ውስጥም ያሉ ምሁራን እንደዚሁ ማንሳት ጀምረዋል እና ትልቅ ተስፋ ነው የተጣለበት ከመጥፋት ብዙ መጽሐፍት ከመጥፋት ድነዋል እና እዚህ ያሉት መጽሐፍት በፎቶግራፍ የተነሱት ወደ 9000 ደርሰዋል አብዛኞቹ ተደጋጋሚ ቢሆኑም ወደ 9000 ተደግመዋል ተደርሰዋል የኔ ኃላፊነት እንግዲህ እነዚህን የመረመርኩ መመዝገብ ነው ቁጥር አላቸው በቁጥራቸው ምን እንደሆኑ መግለጫ እየሰጠው ካታሎግ ይሉታል እሱን መስራት ነው ማለኔ ትልቅ እድል አጋጥሞኝ ኢትዮጵያን ታሪክም ለመመርመር ስነ ጽሁፏን ለማወቅ እድል የሰጠኝ እዚህ ቁጭ ብዬ እሱኑ በመስራት ነው። በጣም አመሰግናለሁ ፕሮፌሰር፣ ከልብ አመሰግናለሁ። ወገኖች እንግዲህ አስተማሪና ተማሪን በአንድ ቀን በአንድ መድረክ ላይ አቅርቦ ማነጋገር ማለት ትልቅ እድል ነው፣ ትልቅ ጸጋ ነው። በእኔ እድሜ አንድ ቀለም የነገረ እንደ አባት፣ ሁለት ቀለም የነገረ እንደ ፈጣሪ እየተባልኩ ነው የአስተማሪን የአክብሮት ማክበር እንዳለብኝ ሲነገረኝ የነበረው። የዛሬውን አላቅ። ዛሬ አስተማሪና ተማሪ ተማሪው አስተማሪውን በካልቾ እያለ ነበር የሚያባረው። በእኔ እድሜ ግን ከአባቴ ይበልጥ መምህሬን ነበር የማከብረው። ይህንን ደግሞ በዛሬው ዕለት በዚህ መድረክ ላይ ዶክተር ጌታቸው በጋሻውና መምህራቸው ፕሮፌሰር ጌታቸው ኃይሌ ሊያረጋግጡልን ችሉ። ይሄ ነው ያለው። ስለዚህ እነዚህን ሁለት ወገኖቼን በዚህ ሩም ውስጥ ሳቀርብ ካለ ምክንያት አይደለም፣ በሁለት ምክንያት ነው። አንደኛ መምህርና ተማሪ ምን ያህል የመከባበር ባህል እንደነበረን እንዲገልጹልንም ነው። ያ ስለሆነ ለዚህ ነው እነዚህን ሁለት ወገኖቼን ፕሮፌሰር ጌታቸው ኃይሌንና ዶክተር ጌታቸው በጋሻውን በዚህ ሩም ውስጥ ላቀርብ የፈለግኩት። ይህንን በመገንዘብ ላቀረብኩላቸው ጥሪ በዚህ ሩም ውስጥ ፈቃደኛ ሆነው ሁለቱ መምህርና ደቀ መዝሙር በአንድ መድረክ ላይ በመገናኘታቸው ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። በጣም በምርቃቱ በዛብኝ፣ ጸሎቱ አነሰኝ እላለሁ። በጣም አመሰግናለሁ። እውነት የኢትዮጵያም ነጻነት የማይበት እድሜ ባገኝ መንግስተ ሰማያት እንደገባው ነው የምቆጥረው። ከዶክተር ጌታቸው ጋር አብሬ በመሆኔም በጣም ደስ ብሎኛል። ግን ቅሬታ እንዳለኝ ሳልነግረው አላልፍም። እኛ አስተማሪዎቻችንን ምንድን ነበር የምንለው? ከትምህርት መጨረሻ ላይ በእኔ ጉሮሮ አጥንት ይቀርቀር፣ በመምህሬ ጉሮሮ ጠጅ ቆርቆር ነበር የሚባለው። ይህንን ሲል አልሰማሁትም እና ትንሽ ቅር ብሎኛል። ለማንኛውም እግዜር ይስጥልኝ ስለጋበዛችሁኝ። አንዴ ጠብቁኝ፣ ምናልባት አሁን ይሉ ይሆናል ዶክተር ጌታቸው ለምንድን ነው ይሄንን ያላሉት? በዛን ጊዜ እነ ፕሮፌሰር ጌታቸው ሲያስተምሩት በእኔ ጉሮሮ አጥንት ይቀርቀር፣ በመምሬ ጉሮሮ ጠጅ ቆርቆር ነበረ። ዛሬ ይሄንን ለምን አላሉ? ማይክ ለርሶ ለቃለሁ። ሙያዬ መለስልኝ እኮ እኔ ገና ለኛ አልጨረስኩም እና የመሰናበቻውን በመለበት ጊዜ ከሁሉ በላይ ክብሩ እና ደስታው ለኔ ነው። ከፕሮፌሰር ጌታቸው ጋር ስቀርብ ካልኩ በኋላ ዛሬ የተናገርኳቸውንም ለመናገር እንድችል
ያደረጉኝ ትምህርቱን የሰጡኝ ችሎታውን ከሰጡኝ ፕሮፌሰሮቼ አንዱ ነው ትርሶ እና ስለዚህ በታላቅ ክብር እና ከታላቅ ምኞት ጋር ሙያ ያለችው አንድ ትልቅ ነገር አለ። የኢትዮጵያን ነጻነት፣ የህዝቧን ደህንነት እና መረጋጋት እና ሰላምን ለማየት እንዲያበቃዎት ሁሉ ጊዜ ምኞቴ ጸሎቴ ነው። እና ለፕሮፌሰሬ ጠጅ በርሶ ጉሮሮ ጠጅ በእኔ ጉሮሮ አጥንት ይቀርቀር እላለሁ። አመሰግናለሁ። ለሁላችሁም በዚሁ ምስጋናዬን አቅርቤ መናገራችንና እኛ ሀሳባችን መስጠት ብቻ ሳይሆን በጥያቄው ማሳበው ከሚመጡት ከእናንተ ኮሜንቶች እኛም እየተማርን መንፈሳችሁን እየተረዳን የምንሄድበት ነው። ሪሊ ያው በሁለቱ መንገድ ሁለታችንም ተማሪዎች ነበርን። በዛሬ ሁለት ሀሳብ ተሰጣጠና ይሄ ትልቅ እድል ነው። ይህ ብቻ አይደለም ደግሞ አለኝ የምንላቸው አለን የምንላቸውን ሀሳቦች ወደ ውጭ ለማውጣት አሁን ዛሬ እዚህ ውስጥ ላላችሁ በእናንተ በኩል ለሚሰሙ ለማካፈል መቻላችንም ትልቅ እድል ነው እና ይሄን እድሉን ስለሰጣችሁን አክብራችሁ ስለጠራችሁን ጥቅም አላቸው ብላችሁ ስለገመታችሁን እኔ በጣም በጣም አመሰግናለሁ። ሁሉ ጊዜ የስራችሁ የተባረከላችሁ ይሁን፣ ፕሮግራማችሁ የተቃና ይሁን እላለሁ። አመሰግናለሁ። ደህና ቆዩልኝ። ነግራችሁናል፣ ከልብ አመሰግናለሁ። ወደፊትም ሁለታችሁም በሆነ መንገድ ደግሞ ይሄ ለዛሬ ለሁለተኛ ጊዜ ነው። ለሚቀጥለውም ደግሞ በሌላ ርዕስ ሁለታችሁን ለማቅረብ እንሞክራለን። ፕሮፌሰር ጌታቸው ኃይሌ የኢትዮጵያ አምላክ ይጠብቆት፣ የኢትዮጵያን ትንሣኤ ያሳየዎት። አመሰግናለሁ። ጥሪያችንን አክብረው ስለመጡ ከልብ ከልብ አመሰግናለሁ። ደህና ይደሩልኝ ፕሮፌሰር። ደህና ይስጥልኝ። ደህና ይስጥልኝ። እግዜር ይስጥልኝ። እንደዚሁ መተንፈሻ ቦታ ማግኘታችንም እኮ ቀላል ነገር አይደለም። አሁን ጌታቸው ባለው ላይ ለመጨመር እናንተም የድካማችሁን ፍሬ ያሳያችሁ ውጤቱን መልካም ውጤት ያድርግላችሁ። ኢትዮጵያ ውስጥ ገብተን ያለፈውን ታሪክ እያወራን እየሳቅን ጠጁንም እየቀመስን እንድንወያይ እግዚአብሔር ፈቃዱ ይሆንልን እና በሰላም ያኖራችሁ። ጤና ይስጥልኝ። አሜን። ፕሮፌሰር ጌታቸው ከልብ እናመሰግናለን። የኢትዮጵያ አምላክ እንግዲህ ጤናና እድሜውን ይስጥ። የተመኙትን ሁሉ ምኞት የእኛም ምኞት ነው። ለዛ ያብቃን። የኢትዮጵያ አምላክ ፈቃዱ ሆኖ አመሰግናለሁ። ደህና ይደሩ። ደህና ይደሩ። ክሌር ይስጥልኝ እንደገና።